መጽሐፈ ዜና መዋዕል ካልዕ ምዕራፍ አንድ። የዳዊት ልጅ ሰለሞንም በመንግሥቱ በረታ፣ አምላኩም እግዚአብሔር ከእርሱ ጋር ነበረ፣ እጅግም አገነነው። ሰለሞንም ለእስራኤል ሁሉ ለሻለቆች፣ ለመቶ አለቆችም፣ ለፈራጆችም፣ በእስራኤልም ሁሉ ዘንድ ለነበሩ መሳፍንት ሁሉ ለአባቶች ቤቶች አለቆች ተናገረ። ሰለሞንም ከእርሱም ጋር ጉባኤ ሁሉ የእግዚአብሔር ባሪያ ሙሴ በምድረ በዳ የሠራውን የእግዚአብሔርን መገናኛ ድንኳን በዚያ ነበረና በገባዖን ወዳለው የኮረብታ መስገጃ ሄዱ። ለእግዚአብሔር ታቦት ግን ዳዊት በኢየሩሳሌም ድንኳን ተክሎለት ነበረና ዳዊት ከቅርያት የአሪም ወዳዘጋጀለት ስፍራ አምጥቶት ነበር። የሆርም ልጅ የኡሪ ልጅ ባስልኤል የሠራው የናስ መሠዊያ በዚያ በእግዚአብሔር ማደሪያ ፊት ነበረ። ሰለሞንም ጉባኤውም ይህን ይፈልጉት ነበር። ሰለሞንም በእግዚአብሔር ፊት በመገናኛ ድንኳን አጠገብ ወዳለው ወደ ናሱ መሠዊያ ወጣ። በዚያም 1000 የሚቃጠል መሥዋዕት አቀረበ። በዚያም ሌሊት እግዚአብሔር ምን እንድሰጥህ ለምነኝ ሲል ለሰለሞን ተገለጠ። ሰለሞንም እግዚአብሔርን አለው፣ ከአባቴ ከዳዊት ጋር ታላቅ ምሕረት አድርገሃል፣ በእርሱም ፋንታ አንግሠኸኛል። አሁንም አቤቱ አምላክ ሆይ ቁጥሩ እንደ ምድር ትቢያ በሆነ በብዙ ሕዝብ ላይ አንግሠኸኛልና ለአባቴ ለዳዊት የሰጠኸው ተስፋ ይጽና። አሁንም በዚህ ሕዝብ ፊት ወጣና እገባ ዘንድ ጥበብንና ዕውቀትን ስጠኝ። ይህም በሚያህል በዚህ ታላቅ ሕዝብ ላይ ይፈርድ ዘንድ የሚችል የለምና። እግዚአብሔርም ሰለሞንን ይህ በልብህ ነበረና ባለጠግነትና ሀብትን ክብርንና የጠላቶችህን ነፍስ ረጅምም ዕድሜ አልለመንህምና፣ ነገር ግን ባነገሥሁህ በሕዝቤ ላይ ለመፍረድ ትችል ዘንድ ጥበብንና ዕውቀትን ለራስህ ለምነሃልና ጥበብና ዕውቀትን ሰጥችሃለሁ። ካንተ በፊትም ከነበሩት ካንተም በኋላ ከሚነሱት ነገሥታት አንድስ እንኳ የሚመስልህ እንዳይኖር ባለጠግነትና ሀብትን ክብርንም እሰጥሃለሁ አለው። ሰለሞንም በገባዖን ካለው ከኮረብታ መስገጃ ከመገናኛው ድንኳን ወደ ኢየሩሳሌም መጣ፣ በእስራኤልም ላይ ነገሠ። ሰለሞንም ሰረገሎችንና ፈረሰኞችን ሰበሰበ፣ 1400 ሰረገሎች፣ 12000 ፈረሰኞች ነበሩት። በሰረገሎች ከተሞችና ከእርሱ ጋር በኢየሩሳሌም አኖራቸው። ንጉሡም ብሩንና ወርቁን በኢየሩሳሌም እንደ ድንጋይ እንዲበዛ አደረገው። የዝግባም እንጨት ብዛት በቈላ እንደሚበቅል ሾላ ሆነ። ሰለሞንም ፈረሶችን ከግብፅና ከቀዌ አስመጣ። የንጉሡም ነጋዴዎች በገንዘብ እየገዙ ከቀዌ ያመጧቸው ነበር። አንዱም ሰረገላ በ600 አንዱም ፈረስ በ150 ሰቅል ብር ከግብፅ ይወጣ ነበር። እንዲሁም ለኬጢያውያንና ለሶርያ ነገሥታት ሁሉ በእጃቸው ያመጡላቸው ነበር። ምዕራፍ 2 ሰለሞንም ለእግዚአብሔር ስም ቤት ለመንግሥቱም ቤት ይሠራ ዘንድ አሰበ። ሰለሞንም የሚሸከሙትን 70,000 ከተራሮችም የሚጠርቡትን 80,000 በእነርሱም ላይ የተሾሙትን 3,600 ሰዎች ቈጠረ። ሰለሞንም እንዲህ ሲል ወደ ጢሮስ ንጉሥ ወደ ኪራም ላከ፣ ከአባቴ ከዳዊት ጋር እንዳደረግህ የሚቀመጥበትንም ቤት ይሠራ ዘንድ የዝግባ እንጨት እንደ ሰደድህለት እንዲሁ ለእኔ አድርግ። እነሆ ለእስራኤል ለዘላለም እንደ ታዘዘው በእግዚአብሔር ፊት የጣፋጩን ሽቱ ዕጣን ለማጠን የገጹንም ኅብስት ለማኖር
የሚቃጠለውንም መሥዋዕት በጠዋትና በማታ በሰንበታቱም በመባቻዎቹም በአምላካችንም በእግዚአብሔር በዓላት ለማቅረብ ለአምላኬ ለእግዚአብሔር ስም ቤት እሠራና እቀድስ ዘንድ አሰብሁ። አምላካችንም ከአማልክት ሁሉ በላይ ታላቅ ነውና የምሠራው ቤት ታላቅ ነው። ነገር ግን ሰማይና ከሰማያት በላይ ያለ ሰማይ ይይዘው ዘንድ አይችልምና ለእርሱ ቤት ይሠራ ዘንድ ማን ይችላል? በፊቱ ዕጣን ከማጠን በቀር ቤት እሠራለት ዘንድ እኔ ማን ነኝ? አሁንም አባቴ ዳዊት ካዘጋጃቸው በእኔ ዘንድ በይሁዳና በኢየሩሳሌም ካሉት ብልሃተኞች ጋር የሚሆን ወርቁንና ብሩን ናሱንና ብረቱን ሐምራዊውንና ቀዩን ሰማያዊውንም ግምጃ የሚሠራ ቅርጽንም የሚያውቅ ብልሃተኛ ሰው ላክልኝ። ደግሞም ባሪያዎችህ ከሊባኖስ እንጨት መቁረጥ እንዲያውቁ እኔ አውቃለሁና ከሊባኖስ የዝግባና የጥድ የሰንደልም እንጨት ስደድልኝ። የምሠራውም ቤት እጅግ ታላቅና ድንቅ ይሆናልና ብዙ እንጨት ያዘጋጁልኝ ዘንድ እነሆ ባሪያዎቼ ከባሪያዎችህ ጋር ይሆናሉ። እነሆም እንጨቱን ለሚቈርጡ ለባሪያዎችህ 20,000 የቆሮስ መስፈሪያ የተበጠረ ስንዴ፣ 20,000 የቆሮስ መስፈሪያ ገብስ፣ 20,000 የባዶስ መስፈሪያ የወይን ጠጅ፣ 20,000 የባዶስ መስፈሪያ ዘይት እሰጣለሁ። የጢሮስ ንጉሥም ኪራም እግዚአብሔር ሕዝቡን ወዷልና በላያቸው አነገሰ ብሎ ለሰለሞን መልእክት ላከ። ኪራምም ደግሞ አለ፣ ሰማይና ምድር የፈጠረ ለእግዚአብሔርም ቤት ለመንግሥቱም ቤት ይሠራ ዘንድ ጥበበኛና ብልሃተኛ አስተዋይም ልጅ ለንጉሡ ለዳዊት የሰጠ የእስራኤል አምላክ እግዚአብሔር ብሩክ ይሁን። አሁንም ከብልሃተኞችህ ጋር ከጌታዬም ከአባትህ ከዳዊት ብልሃተኞች ጋር ይሆን ዘንድ ኪራም አብ የሚባል ብልሃተኛና አስተዋይ ሰው ሰድጄልሃለሁ። እናቱ ከዳን ልጆች ናት፣ አባቱም የጢሮስ ሰው ነው። ወርቁንና ብሩንም ናሱንና ብረቱን ድንጋይንና እንጨቱን ሐምራዊውንና ሰማያዊውን ቀዩንም ግምጃ ጥሩንም በፍታ ይሠራ ዘንድ ቅርጽም ሌላም ነገር ሁሉ ያደርግ ዘንድ ያውቃል። አሁንም ጌታዬ የተናገረውን ስንዴውንና ገብሱን ዘይቱንና የወይን ጠጁን ወደ ባሪያዎቹ ይስደድ፣ እኛም ከሊባኖስ የምትሻውን ያህል እንጨት እንቈርጣለን። በታንኳም አድርገን በባሕር ላይ ወደ አንተ ወደ ኢዮጴን ሰዳለን፣ አንተም ወደ ኢየሩሳሌም ታስወስደዋለህ። ሰለሞንም በእስራኤል ምድር የነበሩትን መጻተኞች ሁሉ አባቱ ዳዊት እንደ ቈጠራቸው ቈጠረ፣ 153,600 ተገኙ። ከእነርሱም የሚሸከሙትን 70,000 በተራሮችም ላይ የሚጠርቡትን 80,000 በሕዝቡም ሥራ ላይ የተሾሙትን 3,600 አደረገ። ምዕራፍ 3 ሰለሞንም እግዚአብሔር ለአባቱ ለዳዊት በተገለጠበት በሞሪያም ተራራ ዳዊት ባዘጋጀው ስፍራ በኢያቡሳዊው በኦርና አውድማ በኢየሩሳሌም የእግዚአብሔርን ቤት መሥራት ጀመረ። በነገሰም በአራተኛው ዓመት በሁለተኛው ወር መሥራት ጀመረ። ሰለሞንም የእግዚአብሔርን ቤት ይሠራ ዘንድ የጣለው መሠረት ይህ ነው። ርዝመቱም በድሮው ስፍር 60 ክንድ ወርዱም 20 ክንድ ነበረ። በቤቱም ፊት የነበረው ወለል ርዝመቱ እንደ ቤቱ ወርድ 20 ክንድ ቁመቱም 120 ክንድ ነበረ። ውስጡንም በጥሩ ወርቅ ለበጠው፣ ታላቁንም ቤት በጥድ እንጨት ከደነው፣ በጥሩም ወርቅ ለበጠው። የዘንባባና የሰንሰለት አምሳል ቀረጸበት። ቤቱንም በዕንቁ አስጌጠው፣ ወርቁም የፈርዋይም ወርቅ ነበረ። ቤቱንም ሰረገሎቹንም መድረኮቹንም ግንቦቹንም ደጆቹንም በወርቅ ለበጠ፣ በግንቦቹም ላይ ኪሩቤልን ቀረጸ።
ቅድስተ ቅዱሳኑንም ሠራ። ርዝመቱም እንደ ቤቱ ወርድ 20 ክንድ ወርዱም 20 ክንድ ነበር። 600 መክሊት በሚያህል በጥሩ ወርቅ ለበጠው። የምስማሮቹም ሚዛን 50 ሰቅል ወርቅ ነበር። የደርቡንም ጓዳዎች በወርቅ ለበጠ። በቅድስተ ቅዱሳንም ውስጥ ከእንጨት ሥራ 2 ኪሩቤልን ሠራ፣ በወርቅም ለበጣቸው። የኪሩቤሉም ክንፎች 20 ክንድ ሙሉ ተዘርግተው ነበር። ያንዱም ኪሩብ ክንፍ 5 ክንድ ነበር፣ የቤቱንም ግንብ ይነካ ነበር። ሁለተኛው ክንፍ 5 ክንድ ነበር፣ የሁለተኛውንም ኪሩብ ክንፍ ይነካ ነበር። የሁለተኛውም ኪሩብ ክንፍ 5 ክንድ ነበር፣ የቤቱንም ግንብ ይነካ ነበር። ሁለተኛውም ክንፍ 5 ክንድ ነበር፣ የሌላውንም ኪሩብ ክንፍ ይነካ ነበር። የነዚህም ኪሩቤል ክንፎች 20 ክንድ ሙሉ ተዘርግተው ነበር፣ በእግራቸውም ቆመው ነበር፣ ፊቶቻቸውም ወደ ቤቱ ይመለከቱ ነበር። ከሰማያዊውም ከሐምራዊውም ከቀዩም ሐር ከጥሩም በፍታ መጋረጃውን ሠራ፣ ኪሩቤልንም ጠለፈበት። በቤቱም ፊት ቁመታቸው 35 ክንድ የነበረውን ሁለቱን አምዶች ሠራ፣ በእያንዳንዳቸውም ላይ የነበረው ጒልላት 5 ክንድ ነበረ። እንደ ድር ያሉ ሰንሰለቶችንም ሠርቶ በአዕማዱ ራስ ላይ አደረጋቸው። 100 ሮማኖችን ሠርቶ በሰንሰለቱ ላይ አደረጋቸው። አዕማዶቹንም አንደኛውን በቀኝ ሁለተኛውን በግራ በመቅደሱ ፊት አቆማቸው። በቀኝ የነበረውን ስም ያዕቆብ፣ በግራም የነበረውን ስም በለዝ ብሎ ጠራቸው። ምዕራፍ 4 ደግሞም ርዝመቱ 20 ክንድ ወርዱም 20 ክንድ ቁመቱም 10 ክንድ የነበረውን የናሱን መሠዊያ ሠራ። ከፈሰሰም ናስ ከዳር እስከ ዳር 10 ክንድ ቁመቱም 5 ክንድ በዙሪያውም 30 ክንድ የሆነ ክብ ኩሬ ሠራ። በበታቹም ለአንድ ክንድ 10 ለአንድም ክንድ 10 ጉብጉቦች አዞረበት። ኩሬውም በቀለጠ ጊዜ ጉብጉቦቹ በሁለት ተራ ከእርሱ ጋር አብረው ቀልጠው ነበር። በ12ም በሬዎች ምስል ላይ ተቀምጦ ነበር። ከእነርሱም 3ቱ ወደ ሰሜን፣ 3ቱም ወደ ምዕራብ፣ 3ቱም ወደ ደቡብ፣ 3ቱም ወደ ምሥራቅ ይመለከቱ ነበር። ኩሬውም በላያቸው ነበረ፣ የሁሉም ጀርባቸው በስተ ውስጥ ነበር። ውፍረቱም አንድ ጋት ያህል ነበረ። ከንፈሩም እንደ ጽዋ ከንፈር እንደ ሱፍ አበባ ሆኖ ተሠርቶ ነበር። 3000ም የባዶስ መስፈሪያ ይይዝ ነበር። ደግሞም 10 የመታጠቢያ ሳህኖችን ሠራ። ለሚቃጠለውም መሥዋዕት የሚቀርበውን ነገር ሁሉ ይታጠብባቸው ዘንድ 5ቱን በቀኝ 5ቱን በግራ አኖራቸው። ኩሬው ግን ካህናት ይታጠቡበት ነበር። 10ሩንም መቅረዞች እንደ ሥርዓታቸው ከወርቅ ሠርቶ 5ቱን በቀኝ 5ቱንም በግራ በመቅደስ ውስጥ አኖራቸው። 10ሩንም ገበታዎች ሠርቶ 5ቱን በቀኝ 5ቱን በግራ በመቅደስ ውስጥ አኖራቸው። 100ም የወርቅ ድስቶች ሠራ። ደግሞም የካህናቱን አደባባይ ታላቁንም አደባባይ የአደባባዩንም ደጆች ሠራ። ደጆቻቸውንም በናስ ለበጠ። ኩሬውንም በቤቱ ቀኝ በአዜብ በኩል አኖረው። ኪራምም ምንቸቶቹንና መጫሪያዎቹን ድስቶቹንም ሠራ። ኪራምም ለንጉሡ ለሰለሞን በእግዚአብሔር ቤት የሠራውን ሥራ ሁሉ ጨረሰ። 2ቱን አዕማድ ጽዋዎቹንም በአዕማዱም ላይ የነበሩትን 2 ጒልላቶች በአዕማዱም ላይ የነበሩትን የጒልላቱን 2ቱን ጽዋዎች የሚሸፍኑትን 2ቱን መርበቦች ሠራ። በአዕማዱም ላይ የነበሩትን 2ቱን ጒልላቶች ይሸፍኑ ዘንድ ለእያንዳንዱ መርበብ 2 ተራ ሮማኖች፣ ለ2ቱ መርበቦች 400 ሮማኖች አደረገ። መቀመጫዎቹንና በመቀመጫዎቹ ላይ የሚቀመጡትን የመታጠቢያ ሳህኖች፣ አንዱንም ኩሬ፣ በበታቹም የሚሆኑትን 12 በሬዎች ሠራ። ምንቾቶቹንም፣ መጫሪያዎቹንም፣ ሜንጦዎቹንም፣ ዕቃቸውንም ሁሉ ኪራም ለንጉሡ ለሰለሞን ስለ እግዚአብሔር ቤት ከለስላሳ ናስ ሠራ። ንጉሡም በዮርዳኖስ ሜዳ በስቆትና በጽሬዳ መካከል ባለው በወፍራሙ መሬት ውስጥ
አስፈሰሰው። ሰለሞንም እነዚህን ዕቃዎች ሁሉ እጅግ አብዝቶ ሠራ፣ የናሱም ሚዛን አይቈጠርም ነበር። ሰለሞንም በእግዚአብሔር ቤት የነበረውን ዕቃ ሁሉ፣ የወርቁንም መሠዊያ፣ የገጹም ኅብስት፣ የነበረባቸውን ገበታዎች በቅድስተ ቅዱሳኑ ፊት እንደ ሥርዓታቸው ያበሩ ዘንድ መቅረዞችንና ቀንዲሎቻቸውን ከጥሩ ወርቅ ሠራ። አበባዎቹንና ቀንዲሎቹን መኰስተሪያዎቹንም ከጥሩ ወርቅ ሠራ። ጒጦቶቹንም፣ ድስቶችንም፣ ጭልፋዎቹንም፣ ማንደጃዎቹንም ከጥሩ ወርቅ ሠራ። የውስጠኛውም ቤት የቅድስተ ቅዱሳን ደጆች፣ የቤተ መቅደሱም ደጆች የወርቅ ነበሩ። ምዕራፍ 5 እንዲሁም ሰለሞን ስለ እግዚአብሔር ቤት የሠራው ሥራ ሁሉ ተጨረሰ። አባቱም ዳዊት የቀደሰውን የብርና የወርቅ ዕቃ ሁሉ ሰለሞን አምጥቶ በእግዚአብሔር ቤት ውስጥ በነበረው ግምጃ ቤት አኖረው። በዚያን ጊዜም ሰለሞን የእግዚአብሔርን ቃል ኪዳን ታቦት ከዳዊት ከተማ ከጽዮን ያወጡ ዘንድ የእስራኤልን ሽማግሌዎችና የነገድ አለቆችን ሁሉ የእስራኤልንም ልጆች አባቶች ቤቶች መሳፍንት ወደ ኢየሩሳሌም ሰበሰበ። የእስራኤልም ሰዎች ሁሉ በሰባተኛው ወር በበዓሉ ጊዜ ወደ ንጉሡ ተከማቹ። የእስራኤልም ሽማግሌዎች ሁሉ መጡ፣ ሌዋውያንም ታቦቱን አነሱ። ታቦቱንም፣ የመገናኛውንም ድንኳን፣ በድንኳኑም ውስጥ የነበረውን የተቀደሰውን ዕቃ ሁሉ አመጡ። እነዚህንም ሁሉ ካህናቱና ሌዋውያኑ አመጡ። ንጉሡም ሰለሞን ከእርሱም ጋር የተሰበሰቡ የእስራኤል ማኅበር ሁሉ በታቦቱ ፊት ሆነው ከብዛት የተነሣ የማይቈጠሩትንና የማይመጠኑትን በጎችና በሬዎች ይሰዉ ነበር። ካህናቱም የእግዚአብሔርን ቃል ኪዳን ታቦት ወደ ቤቱ አምጥተው በቅድስተ ቅዱሳን ውስጥ ከኪሩቤል ክንፍ በታች በነበረው በስፍራው አኖሩት። ኪሩቤልም በታቦቱ ስፍራ ላይ ክንፎቻቸውን ዘርግተው ነበር። ኪሩቤልም ታቦቱንና መሎጊያዎቹን በስተ ላይ በኩል ይሸፍኑ ነበር። መሎጊያዎቹም ረጃጅሞች ነበሩና በቅድስተ ቅዱሳኑ ፊት ከመቅደሱ ውስጥ ጫፎቻቸው ይታዩ ነበር፣ ነገር ግን ከውጭ አይታዩም ነበር። እስከ ዛሬም ድረስ እዚያ አሉ። በታቦቱም ውስጥ የእስራኤል ልጆች ከግብፅ ምድር በወጡ ጊዜ፣ እግዚአብሔርም ከእነርሱ ጋር ቃል ኪዳን ባደረገ ጊዜ ሙሴ በኮሬብ ካስቀመጣቸው ከሁለቱ ጽላቶች በቀር ምንም አልነበረበትም። በዚያም የነበሩት ካህናት ሁሉ ተቀድሰው ነበር፣ በሰሞናቸውም አልተከፈሉም ነበር። መዘምራንም የነበሩት ሌዋውያን ሁሉ አሳፍና ኤማን ኤዶታምም ልጆቻቸውም ወንድሞቻቸውም ጥሩ በፍታ ለብሰው ጸናጽልና በገና መሰንቆ እየመቱ በመሠዊያው አጠገብ በምሥራቅ በኩል ቆመው ነበር። ከእነርሱም ጋር 120 ካህናት መለከት ይነፉ ነበር። ካህናቱም ከመቅደሱ በወጡ ጊዜ መለከቱንም የሚነፉ መዘምራኑም በአንድነት ሆነው እግዚአብሔርን እያመሰገኑና እያከበሩ እግዚአብሔር ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑት እያሉ በአንድ ቃል ድምፃቸውን ወደ ላይ ከፍ አድርገው በመለከትና በጸናጽል በዜማም ዕቃ ሁሉ እግዚአብሔርን ባመሰገኑ ጊዜ ደመናው የእግዚአብሔርን ቤት ሞላው። የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱም ከደመናው የተነሣ መቆምና ማገልገል አልተቻላቸው። ምዕራፍ 6 ሰለሞንም እግዚአብሔር በጨለማ ውስጥ እኖራለሁ ብሏል፣ እኔ ግን ለዘላለም ትኖርበት ዘንድ ማደሪያ ቤትን ሠራሁልህ አለ። ንጉሡም ፊቱን ዘወር አድርጎ የእስራኤልን ጉባኤ ሁሉ መረቀ። የእስራኤልም ጉባኤ ሁሉ ቆመው ነበር። እርሱም አለ፣ ለአባቴ ለዳዊት በአፉ የተናገረ በእጁም የፈጸመ የእስራኤል አምላክ እግዚአብሔር ይባረክ።
እርሱም ሕዝቤን ከግብጽ ካወጣሁበት ቀን ጀምሮ ስሜ የሚጠራበት ቤት በዚያ ይሰራልኝ ዘንድ ከእስራኤል ነገድ ሁሉ ማንኛውንም ከተማ አልመረጥሁም። በሕዝቤም በእስራኤል ላይ አለቃ ይሆን ዘንድ ማንንም አልመረጥሁም። ነገር ግን ስሜ በዚያ እንዲጠራበት ኢየሩሳሌምን መርጫለሁ፣ በሕዝቤም በእስራኤል ላይ እንዲሆን ዳዊትን መርጫለሁ ብሏልና። አባቴም ዳዊት ለእስራኤል አምላክ ለእግዚአብሔር ቤት ይዘራ ዘንድ በልቡ አስቦ ነበር። እግዚአብሔርም አባቴን ዳዊትን ለስሜ ቤት ትሠራ ዘንድ በልብህ አስበሃልና ይህንን በልብህ መልካም አደረግ። ነገር ግን ከወገብህ የሚወጣው ልጅህ እርሱ ለስሜ ቤትን ይሠራል እንጂ ቤት የምትሠራልኝ አንተ አይደለህም አለው። እግዚአብሔርም የተናገረውን ቃል ፈጸመ። እግዚአብሔርም ተስፋ እንደ ሰጠው በአባቴ በዳዊት ፈንታ ተነሣው፣ በእስራኤልም ዙፋን ላይ ተቀመጡ። ለእስራኤልም አምላክ ለእግዚአብሔር ስም ቤት ሠራው። ከእስራኤልም ልጆች ጋር ያደረገው የእግዚአብሔር ቃል ኪዳን ያለበትን ታቦት በዚያ ውስጥ አኖሩ። ሰለሞንም ርዝመቱ 5 ክንድ ወርዱም 5 ክንድ ቁመቱም 3 ክንድ የሆነ የናስ መደገፊያ ሠርቶ በአደባባዩም መካከል ተክሎት ነበር። በላዩም ቆመ። በእስራኤልም ጉባኤ ሁሉ ፊት በጉልበቱ ተንበርክኮ እጁንም ወደ ሰማይ ዘረጋ። የእስራኤልም ጉባኤ ሁሉ እያዩ በእግዚአብሔር መሠዊያ ፊት ቆሞ እጆቹንም ዘርግቶ እንዲህ አለ፣ አቤቱ የእስራኤል አምላክ ሆይ፣ በሰማይ ወይም በምድር አንተን የሚመስል አምላክ የለም። በፍጹም ልባቸው በፊትህ ለሚሄዱ ባሪያዎችህ ቃል ኪዳንንና ምሕረትን የምትጠብቅ ለባሪያህ ለአባቴ ለዳዊት የሰጠኸውን ተስፋ የጠበቅ በአፍህ ተናገር፣ ዛሬም እንደሆነው በእጅህ ፈጸምኸው። አሁንም አቤቱ የእስራኤል አምላክ ሆይ፣ አንተ በፊቴ እንደ ሄድህ ልጆችህ በሕጌ ይሄዱ ዘንድ መንገዳቸውን ቢጠብቁ በእስራኤል ዙፋን የሚቀመጥ ሰው በፊትህ አታጣም ብለህ ተስፋ የሰጠኸውን ለባሪያህ ለአባቴ ለዳዊት ጠብቅ። አሁንም አቤቱ የእስራኤል አምላክ ሆይ፣ ለባሪያህ ለዳዊት የተናገርከው ቃል ይጽና። በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ሰማያትም በላይ ያለው ሰማይ ይይዝ ዘንድ አይችልም። ይልቁንስ እኔ የሠራሁት ቤት እንዴት ያንስ ይሆን? ነገር ግን አቤቱ አምላኬ ሆይ፣ ወደ ባሪያህ ጸሎትና ልመና ተመልከት። ባሪያህም በፊትህ የሚጸልየውን ጸሎት ጥሪውን ስማ። ባሪያህ ወደዚህ ስፍራ የሚጸልየውን ጸሎት ትሰማ ዘንድ በዚህ ስሜ ይሆናል ወዳልኸው ስፍራ ወደዚህ ቤት ዐይኖችህ ቀንና ሌሊት የተገለጡ ይሁኑ። ባሪያህና ሕዝብህ እስራኤል ወደዚህ ስፍራ የሚጸልዩትን ልመና ስማ። በማደሪያህ በሰማይ ስማ፣ ሰምተህም ይቅር በል። ሰው ባልንጀራውን ቢበድል በላዩም መሐላ ቢጫን፣ እርሱም መጥቶ በዚህ ቤት በመሠዊያህ ፊት ቢምል በሰማይ ስማ አድርግም። በባሪያዎችህም ላይ ዳኛ ሁን፣ በበደለኛውም ላይ ፍረድ፣ መንገዱንም በራሱ ላይ መልስበት፣ ንጹሕንም አጽድቀው፣ እንደ ጽድቁም ክፈለው። ሕዝብህም እስራኤል አንተን ስለ በደሉ በጠላት ፊት ድል ተመተው ወደ አንተ ቢመለሱ ስምህንም ቢያከብሩ በዚህም ቤት በፊትህ ቢጸልዩና ቢለምኑህ አንተ በሰማይ ስማ፣ የሕዝብህንም የእስራኤልን ኀጢአት ይቅር በል፣ ለእነርሱም ለአባቶቻቸውም ወደ ሰጠሃት ምድር መልሳቸው። አንተን ስለ በደሉ ሰማያት በተዘጉ ጊዜ ዝናብም ባልዘነበ ጊዜ ወደዚህ ስፍራ ቢጸልዩ ስምህንም ቢያከብሩ ባስጨነቅሃቸው ጊዜ ከኀጢአታቸው ቢመለሱ አንተ በሰማይ ስማ፣ የባሪያዎችህንና የሕዝብህን የእስራኤልን ኀጢአት ይቅር በል፣ የሚሄዱበትንም መልካም መንገድ አሳያቸው።
ለሕዝብህም ርስት አድርገህ ለሰጣት ምድር ዝናብን ስጥ። በምድር ላይ ራብ ወይም ቸነፈር ወይም ዋግ ወይም ማረማሞ ወይም ማንበጣ ወይም ኩብኩባ ቢሆን ጠላቶቻቸውም ያገሩን ከተሞች ከበው ቢያስጨንቋቸው ማናቸውም መቅሰፍትና ደዌ ቢሆን ማንም ሰው ወይም ሕዝብ እስራኤል ሁሉ ማናቸውም ሰው ህመሙንና ሐዘኑን አውቆ ጸሎትና ልመና ቢያደርግ እጆቹንም ወደዚህ ቤት ቢዘረጋ ለአባቶቻችን በሰጠው ምድር ላይ በሚኖሩበት ዘመን ሁሉ ይፈሩ ዘንድ በመንገዶችህም ይሄዱ ዘንድ በማደሪያህ በሰማይ ስማ፣ ይቅርም በል። አንተ ብቻ የሰውን ልጆች ልብ ታውቃለህና ልቡን ታውቃለህና ልቡን ለምታውቀው ሰው ሁሉ እንደ መንገዱ ሁሉ መጠን ክፈለው። ከሕዝብህም ከእስራኤል ያልሆነ እንግዳ ስለ ታላቁ ስምህ ስለ ብርቱም እጅህ ስለ ተዘረጋውም ክንድህ ከሩቅ አገር በመጣ ጊዜ መጥቶም ወደዚህ ቤት በጸለየ ጊዜ አንተ በማደሪያህ በሰማይ ስማ። የምድርም አሕዛብ ሁሉ ስምህን ያውቁ ዘንድ እንደ ሕዝብህም እንደ እስራኤል ይፈሩህ ዘንድ በዚህም በሠራሁት ቤት ስምህ እንደ ተጠራ ያውቁ ዘንድ እንግዳው የሚለምንህን ሁሉ አድርግ። ሕዝብህም ጠላቶቻቸውን ለመዋጋት አንተ በምትለካቸው መንገድ ቢወጡ አንተም ወደ መረጥሃት ወደዚች ከተማ እኔም ለስምህ ወደ ሠራሁት ቤት ለአንተ ቢጸልዩ ጸሎታቸውንና ልመናቸውን በሰማይ ስማ፣ ፍርድንም አድርግላቸው። የማይበድል ሰው የለምና አንተን ቢበድሉ ተቆጥተህም ለጠላት አሳልፈህ ብትሰጣቸው ሩቅም ወይም ቅርብ ወደ ሆነው አገር ቢማርኳቸው በተማረኩበትም አገር ሆነው በልባቸው ንስሐ ቢገቡ በምርኳቸውም አገር ሳሉ ተመልሰው ኀጢአትን ሠርተናል በድለንማል ክፉም አድርገናል ብለው ቢለምኑህ በተማረኩበትም በምርኳቸው አገር ሳሉ በፍጹም ልባቸውና በፍጹም ነፍሳቸው ወደ አንተ ቢመለሱ ለአባቶቻቸውም ወደ ሰጠሃት ወደ ምድራቸው ወደ መረጥሃትም ከተማ ለስምህም ወደ ሠራሁት ቤት ቢጸልዩ ጸሎታቸውንና ልመናቸውን በማደሪያህ በሰማይ ስማ፣ ፍርድንም አድርግላቸው። አንተም የበደልሁን ሕዝብህን ይቅር በል። አሁንም አምላኬ ሆይ በዚህ ስፍራ ወደሚሆነው ጸሎት ዐይኖችህ የተገለጡ ጆሮችህም የሚያደምጡ እንዲሆኑ እለምንሃለሁ። አሁንም አቤቱ አምላክ ሆይ ከኀይልህ ታቦት ጋር ወደ ዕረፍትህ ተነሣ። አቤቱ አምላክ ሆይ ካህናትህ ደህንነትን ይልበሱ፣ ቅዱሳንህም በደስታ ደስ ይበላቸው። አቤቱ አምላክ ሆይ የቀባኸውን ሰው ፊት አትመልስ፣ ለባሪያህም ለዳዊት ያደረግህለትን ምሕረት አስብ። ምዕራፍ 7 ሰለሞኑም ጸሎቱን በፈጸመ ጊዜ እሳት ከሰማይ ወርዶ የሚቃጠለውን መሥዋዕትና ሌላ መሥዋዕቱን በላ፣ የእግዚአብሔርም ክብር ቤቱን ሞላ። የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱ ወደ እግዚአብሔር ቤት መግባት አልቻሉም። የእስራኤልም ልጆች ሁሉ እሳቱ ሲወርድ የእግዚአብሔርም ክብር በቤቱ ላይ ሲሆን ያዩ ነበር። በወለሉም ላይ በግንባራቸው ወደ ምድር ተደፍተው ሰገዱ። እርሱ መልካም ነውና ምሕረቱም ለዘላለም ነውና ብለውም እግዚአብሔርን አመሰገኑ። ንጉሡም ሕዝቡም ሁሉ በእግዚአብሔር ፊት መሥዋዕት ያቀርቡ ነበር። ንጉሡም ሰለሞን 22,000 በሬዎችና 120,000 በጎች ሰዋ። እንዲሁ ንጉሡና ሕዝቡ ሁሉ የእግዚአብሔርን ቤት ቀደሱ። ካህናቱም በየሥርዓታቸው ሌዋውያኑም ደግሞ ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚለውን የዳዊትን መዝሙር እየዘመሩ ንጉሡ ዳዊት እግዚአብሔርን ለማመስገን የሠራውን የእግዚአብሔርን የዜማ ዕቃ ይዘው ቆመው ነበር።
ካህናቱም በፊታቸው መለከት ይነፉ ነበር። እስራኤልም ሁሉ ቆመው ነበር። ሰለሞንም በእግዚአብሔር ቤት ፊት የነበረውን የአደባባዩን ውስጥ ቀደሰ። ሰለሞንም የሠራው የናስ መሠዊያ የሚቃጠለውን መሥዋዕትና የእህሉን ቁርባን ስቡንም መያዝ አልቻለምና የሚቃጠለውን መሥዋዕትና የደህንነቱን መሥዋዕት ስብ በዚያ አቀረበ። ሰለሞንም ከእርሱም ጋር እጅግ ታላቅ ጉባኤ የሆኑ ከሐማት መግቢያ ጀምሮ እስከ ግብጽ ወንዝ ድረስ ያሉ እስራኤል ሁሉ በዚያን ጊዜ 7 ቀን በዓል አደረጉ። 7 ቀንም መሠዊያውን ቀድሰው 7 ቀንም በዓል አድርገው ነበርና በ8ኛውም ቀን የተቀደሰውን ጉባኤ አደረጉ። በ7ኛውም ወር በ23ኛው ቀን ሕዝቡን ወደ ድንኳናቸው አሰናበተ። እግዚአብሔር ለዳዊትና ለሰለሞን ለሕዝቡም ለእስራኤል ስላደረገው ቸርነት ደስ ብሏቸው ሐሴትን እያደረጉ ሄዱ። ሰለሞንም የእግዚአብሔርን ቤትና የንጉሡን ቤት ጨረሰ። በእግዚአብሔር ቤትና በራሱ ቤት ይሠራው ዘንድ በልቡ ያሰበውን ሁሉ አከናወነ። እግዚአብሔርም ለሰለሞን በሌሊት ተገልጦ እንዲህ አለው፣ ጸሎትህን ሰምቻለሁ፣ ይህንም ስፍራ ለራሴ ለመሥዋዕት ቤት መርጫለሁ። ዝናብ እንዳይወርድ ሰማያቱን ብዘጋ ወይም ምድሪቱን ይበላ ዘንድ አንበጣን ባዘው ወይም በሕዝቡ ላይ ቸነፈር ብሰድ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኀጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዐይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ። አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህም ቤት መርጫለሁ፣ ቀድሻለሁ። ዐይኖቼና ልቤም ዘወትር በዚያ ይሆናሉ። አንተም ደግሞ አባት ዳዊት እንደ ሄደ በፊቴ ብትሄድ እንዳዘዝሁህም ሁሉ ብታደርግ ሥርዓቴንና ፍርዴንም ብትጠብቅ ከአባትህ ከዳዊት ጋር በእስራኤል ላይ አለቃ የሚሆን ከዘርህ አይታጣም ብዬ ቃል ኪዳን እንዳደረግሁ የመንግሥትህን ዙፋን አጸናለሁ። እናንተ ግን እኔን ከመከተል ብትመለሱ የሰጠኋችሁንም ሥርዓቴንና ትእዛዜን ብትተው ሄዳችሁም ሌሎችን አማልክት ብታመልኩ ብትሰግዱላቸው ለአባቶቻችሁ ከሰጠኋቸው ምድር እነቅላችኋለሁ፣ ለስሜም የቀደሱትን ይህንም ቤት ከፊቴ ጥለዋለሁ፣ በአሕዛብም ሁሉ መካከል ምሳሌና ተረት አደርገዋለሁ። ከፍ ከፍ ብሎ የነበረውንም ይህንም ቤት እያዩ በዚያ የሚያልፉ ሰዎች ሁሉ እግዚአብሔር በዚህ አገርና በዚህ ቤት ስለምን እንዲህ አደረገ ብለው ይደነቃሉ። መልሰውም ከግብፅ ምድር ያወጣቸውን የአባቶቻቸውን አምላክ እግዚአብሔርን ትተው ሌሎችን አማልክት ስለ ተከተሉ ስለ ሰገዱላቸውም ስላመለኳቸውም ስለዚህ ይህን ክፉ ነገር ሁሉ አመጣባቸው ይላሉ። ምዕራፍ 8 እንዲህም ሆነ፣ ሰለሞን የእግዚአብሔርን ቤትና የራሱን ቤት የሠራበት 20 ዓመት በተፈጸመ ጊዜ ኪራም ለሰለሞን የሰጠውን ከተሞች ሰለሞን ሠራቸው፣ የእስራኤልንም ልጆች አኖረባቸው። ሰለሞንም ወደ ሐማት ሱባ ሄደ፣ አሸነፋትም። በምድረ በዳም ያለውን ተድሞርን በሐማትም የሠራቸውን የዕቃ ቤቱን ከተሞች ሁሉ ሠራ። ደግሞም ቅጥርና መዝጊያ መወርወሪያም የነበራቸውን የተመሸጉትን ከተሞች ላይኛውን ቤት ሆሮን ታችኛውንም ቤት ሆሮን ሠራ። በዓላትንም ለሰለሞን የነበሩትን የዕቃ ቤት ከተሞች ሁሉ የሰረገላውንም ከተሞች ሁሉ የፈረሰኞቹንም ከተሞች በኢየሩሳሌም በሊባኖስም በመንግሥቱም ምድር ሁሉ ሰለሞን ይሠራ ዘንድ የወደደውን ሁሉ ሠራ። ከቄጥያውያንም ከአሞራውያንም ከፌሪዛውያንም ከኤውያውያንም ከኢያቡሳውያንም የቀሩትን ከእስራኤል ወገን ያልሆኑትን ሕዝብ ሁሉ የእስራኤልም ልጆች ያላጠፏቸውን በኋላቸው በምድር ላይ የቀሩትን ልጆቻቸውን
ሰለሞን እስከ ዛሬ ድረስ ገባሮች አድርጎ መለመላቸው። ሰለሞንም ለሥራው ከእስራኤል ልጆች ማንንም ባሪያ አላደረገም። እነርሱ ግን ሰልፈኞች፣ የሹማምንቶችም አለቆች፣ የሰረገሎችና የፈረሰኞች ባልደራሶች ነበሩ። እነዚህም በሕዝቡ ላይ ሰልጥነው የነበሩት የንጉሥ የሰለሞን ዐይነተኞች አለቆች 250 ነበሩ። ሰለሞንም የእግዚአብሔር ታቦት የገባበት ስፍራ ቅዱስ ነውና ሚስቴ በእስራኤል ንጉሥ በዳዊት ቤት አትቀመጥም ሲል የፈርዖንን ልጅ ከዳዊት ከተማ ወደ ሠራላት ቤት አወጣት። በዚያን ጊዜ ሰለሞን በወለሉ ፊት በሠራው በእግዚአብሔር መሠዊያ ላይ ለእግዚአብሔር የሚቃጠለውን መሥዋዕት አቀረበ። ሙሴም እንዳዘዘ እንደ ሥርዓታቸው በየቀኑ ሁሉ በየሰንበታቱም በየመባቻዎቹም በየተወሰኑትም በዓላት በየዓመቱ 3 ጊዜ በየቂጣው በዓልና በየሰባቱ ሱባኤ በዓል በየዳሱም በዓል ቁርባን ያቀርቡ ነበር። የእግዚአብሔርም ሰው ዳዊት እንዲህ አዞ ነበርና ካህናቱን እንደ አባቱ እንደ ዳዊት ሥርዓት በአገልግሎታቸው ሰሞን ከፈላቸው። ሌዋውያኑም እንደ ሥርዓታቸው ያመሰግኑ ዘንድ በካህናቱም ፊት ያገለግሉ ዘንድ በየሰሞናቸው ከፈላቸው። በረኞቹንም ደግሞ በየበሩ ሁሉ በየሰሞናቸው ከፈላቸው። እነርሱም ንጉሡ ስለ ነገሩ ሁሉና ስለ መዝገቡ ካህናቱንና ሌዋውያኑም ያዘዘውን ነገር ሁሉ አልተላለፉም። የእግዚአብሔርም ቤት መሠረት ከተጣለ ጀምሮ እስከ ተጨረሰ ድረስ የሰለሞን ሥራ ሁሉ የተዘጋጀ ነበረ። የእግዚአብሔርም ቤት ተፈጸመ። ሰለሞንም የዚያን ጊዜ በኤዶምያስ ምድር በባሕር ዳር ወዳሉ ወደ ኤጽዮን ጋብርና ወደ ኤሎት ሄደ። ኪራምም መርከቦችንና የባሕርን ነገር የሚያውቁትን መርከበኞች በባሪያዎቹ እጅ ሰደደለት። እነርሱም ከሰለሞን ባሪያዎች ጋር ወደ ኦፊር መጡ። ከዚያም 450 መክሊት ወርቅ ወስደው ወደ ንጉሥ ወደ ሰለሞን አመጡ። ምዕራፍ 9 የሳባም ንግሥት የሰለሞንን ዝና በሰማች ጊዜ በግመሎች ላይ ሽቱና ብዙ ወርቅ የከበረም እንቋስ ጭና ከታላቅ ጓዝ ጋር ሰለሞንን በኢየሩሳሌም በእንቆቅልሽ ትፈትነው ዘንድ መጣች። ወደ ሰለሞንም በገባች ጊዜ በልቧ ያለውን ሁሉ አጫወተችው። ሰለሞንም የጠየቀችውን ሁሉ ፈታላት። ሰለሞንም ያልፈታው ስውር ነገር አልነበረም። የሳባም ንግሥት የሰለሞንን ጥበብ ሠርቶትም የነበረውን ቤት፣ የማዕድኑም መብል፣ የብላቴኖቹንም አቀማመጥ፣ የሎሌዎቹንም አሰራር፣ አለባበሳቸውንም፣ ጠጅ አሳላፊዎቹንም አለባበሳቸውንም፣ በእግዚአብሔርም ቤት የሚያሳርገውን መሥዋዕት ባየች ጊዜ መንፈስ አልቀረላትም። ንጉሡንም አለችው፣ ስለ ነገርህና ስለ ጥበብህ በአገሬ ሳለሁ የሰማሁት ዝና እውነት ነው። እኔ ግን መጥቼ በዐይኔ እስካየሁ ድረስ የነገሩኝን አላመንሁም። እነሆ የጥበብህን ታላቅነት እኩሌታ አልነገሩኝም። ከሰማሁት ዝና ትበልጣለህ። በፊትህ ሁልጊዜ የሚቆሙ ጥበብህንም የሚሰሙ ሰዎችህና እነዚህ ባሪያዎችህ ምስኩኖች ናቸው። በአምላክህ በእግዚአብሔር ፊት ንጉሥ እንድትሆን በዙፋኑ ላይ ያስቀምጥህ ዘንድ የወደደህ አምላክህ እግዚአብሔር ብሩክ ይሁን። አምላክህ እስራኤልን ለዘላለም ያጸናቸው ዘንድ ወዷቸዋልና፣ ስለዚህ ፍርድና ጽድቅን ታደርግ ዘንድ በላያቸው አነገሰህ። ለንጉሡም 120 መክሊት ወርቅ እጅግም ብዙ ሽቶ የከበረም ዕንቁ ሰጠችው። የሳባም ንግሥት ለንጉሡ ለሰለሞን እንደ ሰጠችው ያለ ሽቱ ከቶ አልነበረም። ከኦፊርም ወርቅ ያመጡ የኪራም ባሪያዎችና የሰለሞን ባሪያዎች የሰንደል እንጨትና የከበረ ዕንቁ ደግሞ አመጡ። ንጉሡም ከሰንደሉ እንጨት ለእግዚአብሔር ቤትና ለንጉሡ ቤት ደርብ፣ ለመዘምራኑም መሰንቆና በገና አደረገ። እንደዚህም ያለ በይሁዳ ምድር ከቶ አልታየም ነበር። የሳባም ንግሥት ወደ ንጉሡ ካመጣችው የሚበልጥ ንጉሡ ሰለሞን የወደደችውን ሁሉ ከእርሱም
የለመነችውን ሁሉ ሰጣት። እርሷም ተመልሳ ከባሪያዎቿ ጋር ወደ ምድሯ ሄደች። ነጋድራሶቹና ነጋዴዎች ካመጡለት ሌላ በየዓመቱ ወደ ሰለሞን የሚመጣ የወርቅ ሚዛን 666 መክሊት ወርቅ ነበረ። የአረብም ነገሥታት ሁሉ የምድሩም ሹማምንት ወርቅና ብር ወደ ሰለሞን ያመጡ ነበር። ንጉሡም ሰለሞን በጥፍጥፍ ወርቅ 200 አላባሽ አግሬ ጋሻ አሰራ። በአንዱም አላባሽ አግሬ ጋሻ ውስጥ የገባው ጥፍጥፍ ወርቅ 600 ሰቅል ነበረ። ከጥፍጥፍም ወርቅ 300 ጋሻ አሰራ። በአንዱም ጋሻ የገባው ወርቅ 300 ሰቅል ነበረ። ንጉሡም የሊባኖስ ዱር በተባለው ቤቱ ውስጥ አኖራቸው። ንጉሡም ደግሞ ከዝሆን ጥርስ ታላቅ ዙፋን አሰራ፣ በጥሩ ወርቅም ለበጠው። ከዙፋኑም ጋር ተጋጥመው ወደ ዙፋኑም የሚያስሄዱ 6 እርከኖች ነበሩ። የወርቅ ብርኩማም ነበረ። በዚህና በዚያም በመቀመጫው አጠገብ 2 የክንድ መደገፊያዎች ነበሩበት። በመደገፊያዎቹም አጠገብ 2 አንበሶች ቆመው ነበር። በ6ቱም እርከኖች ላይ በዚህና በዚያ 12 አንበሶች ቆመው ነበር። በመንግሥታት ሁሉ እንዲህ ያለ ሥራ አልተሠራ። ንጉሡም ሰለሞን የሚጠጣበት ዕቃ ሁሉ የወርቅ ነበረ። የሊባኖስ ዱር በተባለውም ቤቱ የነበረው ዕቃ ሁሉ ጥሩ ወርቅ ነበረ። በሰለሞንም ዘመን ብር ከቶ አይቈጠርም ነበር። ለንጉሡም ከኪራም ባሪያዎች ጋር ወደ ተርሴስ የሚሄዱ መርከቦች ነበሩት። በ3 ዓመትም 1 ጊዜ የተርሴስ መርከቦች ወርቅና ብር፣ የዝሆንም ጥርስ፣ ዝንጀሮና ዝንጉርጉር ወፍም ይዘው ይመጡ ነበር። ንጉሡም ሰለሞን ከምድር ነገሥታት ሁሉ በባለጠግነትና በጥበብ በለጠ። የምድርም ነገሥታት ሁሉ እግዚአብሔር በልቡ ያኖረውን ጥበብ ይሰሙ ዘንድ የሰለሞንን ፊት ሊያዩ ይመኙ ነበር። እያንዳንዱም ገጸ በረከቱን የወርቅንና የብርን ዕቃ፣ ልብስንና የጦር መሣሪያን፣ ሽቶውንም፣ ፈረሶችንና በቅሎችን እየያዘ በየዓመቱ ያመጣ ነበር። ሰለሞንም ለፈረሶችና ለሰረገሎች 4,000 ጋጥ፣ 12,000ም ፈረሰኞች ነበሩት። በሰረገሎቹም ከተሞች ከንጉሡም ጋር በኢየሩሳሌም አኖራቸው። ከኤፍራጥስም ወንዝ ጀምሮ እስከ ፍልስጤም ምድርና እስከ ግብጽ ዳርቻ ድረስ ባሉ ነገሥታት ሁሉ ላይ ነገሠ። ንጉሡም ብሩን በኢየሩሳሌም እንደ ድንጋይ እንዲበዛ አደረገው። የዝግባውንም እንጨት ብዛት በቈላ እንደሚበቅል ሾላ አደረገው። ለሰለሞንም ፈረሶች ከግብጽና ከያገሩ ሁሉ ያመጡለት ነበር። የቀረውም ፊተኛውና ኋለኛው የሰለሞን ነገር በነቢዩ በናታን ታሪክ በሴሎናዊውም በአሕያ ትንቢት ስለ ናባጥ ልጅ ስለ ኢዮርብዓም ባየው በባለ ራእዩ በአዶ ራእይ የተጻፈ አይደለምን? ሰለሞንም በኢየሩሳሌም በእስራኤል ሁሉ ላይ 40 ዓመት ነገሠ። ሰለሞንም ከአባቶቹ ጋር አንቀላፋ፣ በአባቱም በዳዊት ከተማ ተቀበረ። ልጁም ሮብዓም በርሱ ፋንታ ነገሠ። ምዕራፍ 10 እስራኤልም ሁሉ ያነግሡት ዘንድ ወደ ሴኬም ወጥተው ነበርና ሮብዓም ወደ ሴኬም ሄደ። የናባጥ ልጅ ኢዮርብዓምም ከንጉሡ ከሰለሞን ፊት ሸሽቶ በግብጽ ይኖር ነበርና ይህም በሰማ ጊዜ ኢዮርብዓም ከግብጽ ተመለሰ። ልከውም ጠሩት። ኢዮርብዓምና እስራኤልም ሁሉ መጥተው ሮብዓምን አባትህ ቀንበር አክብዶብን ነበር፣ አሁንም አንተ ጽኑውን የአባትህን አገዛዝ በላያችንም የጫነውን የከበደውን ቀንበር አቅልልልን፣ እኛም እንገዛልሃለን ብለው ተናገሩት። እርሱም ከሦስት ቀን በኋላ ወደ እኔ ተመለሱ አላቸው። ሕዝቡም ሄዱ። ንጉሡም ሮብዓም ለዚህ ሕዝብ እመልስለት ዘንድ የምትመክሩኝ ምንድን ነው ብሎ
አባቱ ሰለሞን በሕይወት ሳለ በፊቱ ይቆሙ ከነበሩት ሽማግሌዎች ጋር ተማከረ። እነርሱም ለዚህ ሕዝብ ቸርነት ብታደርግላቸው፣ ደስም ብታሰኛቸው፣ በገርነትም ብትናገራቸው ለዘላለም ባሪያዎች ይሆኑልሃል ብለው ተናገሩት። እርሱ ግን ሽማግሌዎች የመከሩትን ነገር ትቶ ከእርሱ ጋር ካደጉትና በፊቱ ይቆሙ ከነበሩ ብላቴኖች ጋር ተማከረ። እርሱም አባትህ የጫነብንን ቀንበር አቅልልልን ለሚሉኝ ሕዝብ እመልስላቸው ዘንድ የምትመክሩኝ ምንድን ነው? አላቸው። ከእርሱም ጋር ያደጉት ብላቴኖች አባትህ ቀንበር አክብዶብን ነበር፣ አንተ ግን አቅልልልን ለሚሉ ሕዝብ ታናሺቱ ጣቴ ከአባቴ ወገብ ትወፍራለች። አሁንም አባቴ ከባድ ቀንበር ጭኖባችሁ ነበር፣ እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ ባለንጋ ገርፏችሁ ነበረ፣ እኔ ግን በጊንጥ ገርፋችኋለሁ በላቸው ብለው ነገሩት። ንጉሡም በሦስተኛው ቀን ወደ እኔ ተመለሱ ብሎ እንደ ተናገረ ኢዮርብዓምና ሕዝቡ ሁሉ በሦስተኛው ቀን ወደ ሮብዓም መጡ። ንጉሡም ጽኑ ምላሽ መለሰላቸው። ንጉሡም ሮብዓም የሽማግሌዎችን ምክር ትቶ አባቴ ቀንበር አክብዶባችሁ ነበር፣ እኔ ግን እጨምርበታለሁ። አባቴ ባለንጋ ገርፏችሁ ነበር፣ እኔ ግን በጊንጥ ገርፋችኋለሁ ብሎ እንደ ብላቴኖቹ ምክር ተናገራቸው። እግዚአብሔርም በሰሎናዊው በአሕያ አድርጎ ለናባጥ ልጅ ለኢዮርብዓም የተናገረውን ቃል እንዲያጸና ከእግዚአብሔር ዘንድ ተወስኖ ነበርና ንጉሡ ሕዝቡን አልሰማም። እስራኤልም ሁሉ ንጉሡ እንዳልሰማቸው ባዩ ጊዜ ሕዝቡ በዳዊት ዘንድ ምን ክፍል አለን? በእሴይም ልጅ ዘንድ ርስት የለንም። እስራኤል ሆይ ወደ የድንኳኖቻችሁ ተመለሱ። ዳዊት ሆይ አሁን ቤትህን ተመልከት ብለው ለንጉሡ መለሱለት። እስራኤልም ሁሉ ወደ የድንኳኖቻቸው ሄዱ። በይሁዳ ከተሞች በተቀመጡት በእስራኤል ልጆች ላይ ግን ሮብዓም ነገሠባቸው። ንጉሡም ሮብዓም አስገባሪውን አዶራምን ሰደደ። የእስራኤልም ልጆች በድንጋይ ወገሩት፣ ሞተም። ንጉሡም ሮብዓም ፈጥኖ ወደ ሰረገላው ወጣ፣ ወደ ኢየሩሳሌምም ሸሸ። እስራኤልም እስከ ዛሬ ድረስ ከዳዊት ቤት ሸፈተ። ምዕራፍ 11 ሮብዓምም ወደ ኢየሩሳሌም በመጣ ጊዜ እስራኤልን ወግተው መንግሥቱን ወደ ሮብዓም ይመልሱ ዘንድ ከይሁዳና ከብንያም ቤት የተመረጡትን 180,000 ሰልፈኞች ሰዎች ሰበሰበ። የእግዚአብሔርም ቃል ወደ እግዚአብሔር ሰው ወደ ሸማያ እንዲህ ሲል መጣ። ለይሁዳ ንጉሥ ለሰለሞን ልጅ ለሮብዓም በይሁዳና በብንያም ላሉት ለእስራኤል ሁሉ እግዚአብሔር እንዲህ ይላል፣ ይህ ነገር ከእኔ ዘንድ ነውና አትውጡ፣ ወንድሞቻችሁንም አትውጉ፣ እያንዳንዱም ወደ ቤቱ ይመለስ ብለህ ንገራቸው። የእግዚአብሔርንም ቃል ሰሙ፣ በኢዮርብዓምም ላይ ከመሄድ ተመለሱ። ሮብዓምም በኢየሩሳሌም ተቀመጠ፣ በይሁዳም የተመሸጉትን ከተሞች ሠራ። በይሁዳና በብንያም ያሉትንም የተመሸጉትንም ከተሞች ቤተልሔምን፣ ኤጣምን፣ ቴቁሔን፣ ቤት ጹርን፣ ሶኮን፣ አዶላምን፣ ጌትን፣ መሪሳን፣ ዚፍን፣ አዶራይምን፣ ለኪሶን፣ አዜቃን፣ ጾርአን፣ ኤሎንን፣ ኬብሮንን ሠራ። ምሽጎቹንም አጠነከረ፣ አለቆቹንም አኖረባቸው። ምግቡንም ዘይቱንም የወይን ጠጁንም አከማቸባቸው።
በከተሞቹ ሁሉ ጋሻና ጦርን አኖረ፣ ከተሞቹንም እጅግ አጠነከራቸው። ይሁዳና ብንያምም የእርሱ ወገን ነበሩ። በእስራኤልም ሁሉ ዘንድ የነበሩ ካህናትና ሌዋውያን ከያገራቸው ሁሉ ወደ እርሱ መጡ። የእግዚአብሔርም ካህናት እንዳይሆኑ ኢዮርብዓምና ልጆቹ አስለቅቀዋቸው ነበርና ሌዋውያን መሰማሪያቸውንና ቦታቸውን ትተው ወደ ይሁዳና ወደ ኢየሩሳሌም መጡ። እርሱ ግን ለኮረብታ መስገጃዎች ለአጋንንቱም ለሠራቸውም እምቦሶች ካህናትን አቆመ። ደግሞም ለአባቶቻቸው አምላክ ለእግዚአብሔር ይሰው ዘንድ ከእስራኤል ነገድ ሁሉ የእስራኤልን አምላክ እግዚአብሔርን ለመፈለግ ልባቸውን የሰጡትን ሁሉ እነርሱን ተከትለው ወደ ኢየሩሳሌም መጡ። ሦስት ዓመትም በዳዊትና በሰለሞን መንገድ ይሄዱ ነበርና ሦስት ዓመት የይሁዳን መንግሥት አበረቱ፣ የሰለሞንንም ልጅ ሮብዓምን አጸኑ። ሮብዓምም መሐላትን አገባ። አባቷ የዳዊት ልጅ ኢያሪሙት ነበረ። እናቷም የእሴይ ልጅ የኤልያብ ልጅ አቢካኢል ነበረች። እርሷም የኡስን፣ ሰማራያን፣ ዘሃምን ወንዶች ልጆች ወለደችለት። ከእርሷም በኋላ የአቤሴሎምን ልጅ መዓካን አገባ። እርሷም አብያን፣ አታይን፣ ዚዛን፣ ሰሎሜትን ወለደችለት። ሮብዓምም ከሚስቶቹና ከቁባቶቹ ሁሉ ይልቅ የአቤሴሎምን ልጅ መዓካን ወደደ። 18 ሚስቶችና 60 ቁባቶች ነበሩት። 25 ወንዶችና 60 ሴቶች ልጆች ወለደ። ሮብዓምም ንጉሥ ያደርገው ዘንድ አስቧልና የመዓካንን ልጅ አብያን በወንድሞቹ ላይ አለቃ አድርጎ ሾመው። ተጠበበም፣ ልጆቹንም ሁሉ በይሁዳና በብንያም አገር ሁሉ በምሽጉ ከተሞች ሁሉ ከፋፈላቸው። ብዙም ምግብ ሰጣቸው፣ ብዙም ሚስቶች ፈለገላቸው። ምዕራፍ 12 እንዲህም ሆነ፣ የሮብዓም መንግሥት በጸናች ጊዜ፣ እርሱም በበረታ ጊዜ እርሱና እስራኤል ሁሉ የእግዚአብሔርን ሕግ ተዉ። እግዚአብሔርን በድለዋልና ሮብዓም በነገሠ በአምስተኛው ዓመት የግብፅ ንጉሥ ሺሻቅ 1200 ሰረገሎችና 60,000 ፈረሰኞችን ይዞ ወደ ኢየሩሳሌም ወጣ። ከእርሱም ጋር ከግብፅ ለመጣው ሕዝብ ቁጥር አልነበረው። እነርሱም የልብያ ሰዎች፣ ሱካውያን፣ የኢትዮጵያ ሰዎችም ነበሩ። ለይሁዳም የነበሩትን ምሽጎች ከተሞች ወሰደ፣ ወደ ኢየሩሳሌምም መጣ። ነቢዩም ሸማያ ወደ ሮብዓምና ከሺሻቅ ሸሽተው በኢየሩሳሌም ወደ ተሰበሰቡባት ወደ ይሁዳ መሳፍንት መጥቶ እንዲህ አላቸው፣ እግዚአብሔር እንዲህ ይላል፣ እናንተ ተዋችሁኝ፣ ስለዚህ እኔ ደግሞ በሺሻቅ እጅ ተውኋችሁ። የእስራኤልም መሳፍንትና ንጉሡ እግዚአብሔር ጻድቅ ነው ብለው ሰውነታቸውን አዋረዱ። እግዚአብሔርም ሰውነታቸውን እንዳዋረዱ ባየ ጊዜ የእግዚአብሔር ቃል ሰውነታቸውን አዋርደዋል፣ አላጠፋቸውም፣ ከጥቂት ቀንም በኋላ አድናቸዋለሁ፣ ቁጣዬም በሺሻቅ እጅ በኢየሩሳሌም ላይ አይፈስም፣ ነገር ግን ለእኔ መገዛትና ለምድር ነገሥታት መገዛት ያውቁ ዘንድ ይገዙለታል ሲል ወደ ሸማያ መጣ። የግብፅ ንጉሥ ሺሻቅም ወደ ኢየሩሳሌም መጣ። የእግዚአብሔርንም ቤት መዛግብትና የንጉሡንም ቤት መዛግብት ወሰደ፣ ሁሉንም ወሰደ። ደግሞም ሰለሞን የሠራቸውን የወርቁን ጋሻዎች ወሰደ። ንጉሡም ሮብዓም በእነርሱ ፋንታ የናስ ጋሻዎችን ሠራ። የንጉሡንም ቤት ደጅ በሚጠብቁ በዘበኞች አለቃ እጅ አኖራቸው። ንጉሡም ወደ እግዚአብሔር ቤት በገባ ቁጥር ዘበኞቹ አምጥተው ይሸከሟቸው ነበር፣ መልሰውም በዘበኞች ቤት ውስጥ ያኖሯቸው ነበር። ሰውነቱንም ባዋረደ ጊዜ የእግዚአብሔር ቁጣ ፈጽሞ እንዳያጠፋው ከእርሱ ዘንድ ተመለሰ። በይሁዳም ደግሞ መልካም ነገር ተገኘ። ንጉሡም ሮብዓም በኢየሩሳሌም በረታ፣ ንጉሡም ሆነ። ሮብዓምም በነገሠ ጊዜ
የ41 ዓመት ጎልማሳ ነበር። እግዚአብሔርም ስሙን ያኖርበት ዘንድ ከእስራኤል አገር ሁሉ በመረጣት ከተማ በኢየሩሳሌም 17 ዓመት ነገሰ። እናቱም የአሞን ሴት ናዕማን ነበረች። እግዚአብሔርንም ይሻ ዘንድ ልቡን አላዘጋጀም ነበርና ክፉ ነገር አደረገ። የሮብዓምም የፊተኛውና የኋለኛው ነገር በነቢዩ ሸማያና በባለ ራእዩ በአዶ የትውልድ ታሪክ መጽሐፍ የተጻፈ አይደለምን? በሮብዓምና በኢዮርብዓም መካከልም በዘመናቸው ሁሉ ሰልፍ ነበረ። ሮብዓምም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ተቀበረ። ልጁም አብያ በርሱ ፋንታ ነገሰ። ምዕራፍ 13 ንጉሡም ኢዮርብዓም በነገሠ በ18ኛው ዓመት አብያ በይሁዳ ላይ ንጉሥ ሆነ። 3 ዓመት በኢየሩሳሌም ነገሠ። የእናቱም ስም ሚክያ ነበረ። የገባአ ሰው የኡርኤል ልጅ ነበረች። በአብያና በኢዮርብዓም መካከልም ሰልፍ ነበረ። አብያም የተመረጡትን 400,000 ኃያላን ሰልፈኞች ይዞ ወደ ሰልፍ ወጣ። ኢዮርብዓምም የተመረጡትን 800,000 ጽኑዓን ኃያላን ሰዎች ይዞ በእርሱ ላይ ተሰለፈ። አብያም በተራራማው በኤፍሬም አገር ባለው በጽማራይም ተራራ ላይ ቆሞ እንዲህ አለ። ኢዮርብዓምና እስራኤል ሁሉ ሆይ ስሙኝ። የእስራኤል አምላክ እግዚአብሔር በእስራኤል ላይ መንግሥትን ለዳዊትና ለልጆቹ በጨው ቃል ኪዳን ለዘላለም እንደ ሰጠው በውኑ አታውቁምን? የዳዊት ልጅ የሰለሞን ባሪያ የናባጥ ልጅ ኢዮርብዓም ግን ተነሥቶ በጌታው ላይ አመፀ። ክፎች ሰዎችና ምናምንቴዎችም ወደ እርሱ ተሰበሰቡ። ሮብዓም ሕፃንና ለጋ በነበረበት ጊዜ፣ ሊቋቋማቸው ባልቻለበት ጊዜ በሰለሞን ልጅ በሮብዓም ላይ በረቱበት። አሁንም በዳዊት ልጆች እጅ የሚሆነውን የእግዚአብሔርን መንግሥት ልትቋቋሙ ታስባላችሁ። እናንተም እጅግ ታላቅ ሕዝብ ናችሁ። ኢዮርብዓምም አማልክት አድርጎ የሠራላችሁ የወርቅም ቦሶች ከእናንተ ጋር ናቸው። የአሮንን ልጆች የእግዚአብሔርን ካህናትና ሌዋውያንን አላሳደዳችሁምን? እንደ ሌሎችም አሕዛብ ልማድ ካህናትን አላደረጋችሁምን? አንድ ወይፈንና 7 አውራ በጎች ይዞ ይቀድስ ዘንድ የሚመጣው ሁሉ አማልክት ላልሆኑ ለእነዚያ ካህናት ይሆናል። ለእኛ ግን አምላካችን እግዚአብሔር ነው፣ አልተውነውም። የእግዚአብሔርም አገልጋዮች የአሮን ልጆች ካህናቱ ሌዋውያኑም በሥራቸው ከእኛ ጋር ናቸው። በየጠዋቱና በየማታውም ለእግዚአብሔር የሚቃጠለውን መሥዋዕትና ጣፋጩን ዕጣን ያሳርጋሉ። የገጹንም ኅብስት በንጹሕ ገበታ ላይ የወርቁን መቅረዝና ቀንዲሎቹንም ማታ ማታ እንዲያበሩ ያዘጋጃሉ። እኛም የአምላካችንን የእግዚአብሔርን ትእዛዝ እንጠብቃለን። እናንተ ግን ትታችሁታል። እነሆም እግዚአብሔር በእኛ ላይ አለቃ ነው፣ መለከቱንም የሚነፉ ካህናቱ ከእኛ ጋር ናቸው፣ በእናንተም ላይ ይጮኻሉ። የእስራኤል ልጆች ሆይ አይበጃችሁምና ከአባቶቻችሁ አምላክ ከእግዚአብሔር ጋር አትዋጉ። ኢዮርብዓም ግን ድብቅ ጦር በስተኋላቸው አዞረ። እነርሱ በይሁዳ ፊት ሆነው ድብቅ ጦሩ በስተኋላቸው ነበረ። ይሁዳም ወደ ኋላው በተመለከተ ጊዜ እነሆ ሰልፉ በፊቱና በኋላው ነበረ። ወደ እግዚአብሔርም ጮኹ። ካህናቱም መለከቱን ነፉ። የይሁዳም ሰዎች ጮኹ። የይሁዳም ሰዎች በጮኹ ጊዜ እግዚአብሔር ኢዮርብዓምንና እስራኤልን ሁሉ በአብያና በይሁዳ ፊት መታቸው። የእስራኤልም ልጆች ከይሁዳ ፊት ሸሹ፣ እግዚአብሔር በእጃቸው አሳልፎ ሰጣቸው። አብያና ሕዝቡ ታላቅ አመታት መቷቸው። ከእስራኤልም 500,000 የተመረጡ ሰዎች ተገድለው ወደቁ። በዚያም ጊዜ የእስራኤል ልጆች ተዋረዱ። የይሁዳም ልጆች በአባቶቻቸው አምላክ በእግዚአብሔር ታምነው ነበርና አሸነፉ። አብያም ኢዮርብዓምን አሳደደው።
ከርሱም ከተሞቹን ቤቴልንና መንደሮቿን ኢሻናንና መንደሮቿን ኤፍሮንንና መንደሮቿን ወሰደ። ኢዮርባአምም ከዚያ በኋላ በአብያ ዘመን አልበረታም፣ እግዚአብሔርም ቀሰፈው ሞተም። አብያም ጸና፣ 14 ሚስቶች አገባ፣ 22ም ወንዶች ልጆችና 16 ሴቶች ልጆችን ወለደ። የአብያም የቀረው ነገርና አካሄዱ የተናገራቸውም ቃሎች በነቢዩ በአዶ መጽሐፍ ተጽፈዋል። ምዕራፍ 14 አብያም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ቀበሩት። ልጁም አሳ በእርሱ ፈንታ ነገሠ። በእርሱም ዘመን ምድሪቱ 10 ዓመት ያህል አረፈች። አሳም በአምላኩ በእግዚአብሔር ፊት መልካምና ቅን ነገር አደረገ። የእንግዶችንም አማልክት መሠዊያ የኮረብታውንም መስገጃዎች አፈረሰ፣ ሐውልቶቹንም ሰበረ፣ የማምለኪያ ጸዶችንም ቈረጠ። የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ሕጉንና ትእዛዙንም ያደርጉ ዘንድ ይሁዳን አዘዘ። ከይሁዳም ከተሞች ሁሉ የኮረብታውን መስገጃዎችና የፀሐይ ምስሎችን አስወገደ። መንግሥቱም በእርሱ ሥር በሰላም ተቀመጠች። በይሁዳም ምሽጎችን ከተሞችን ሠራ። እግዚአብሔርም ዕረፍት ስለ ሰጠው ምድሪቱም ጸጥ ብላ ነበር። በዚያም ዘመን ሰልፍ አልነበረም። ይሁዳንም እነዚህን ከተሞች እንሥራ፣ ቅጥርም ግንብም መዝጊያም መወርወሪያም እናድርግባቸው፣ አምላካችንን እግዚአብሔርን ስለ ፈለግነው ምድሪቱ ገና በፊታችን ናት፣ እኛ ፈልገነዋል፣ እርሱም በዙሪያችን ረፍት ሰጥቶናል አለ። እነርሱም ሠሩ፣ አከናወኑ። ለአሳም አላባሽ አግሬ ጋሻና ጦር የሚሸከሙ 300,000 የይሁዳ ሰራዊት ጋሻም የሚሸከሙ ቀስትም የሚገትሩ 280,000 የብንያም ሰዎች ነበሩት። እነዚህም ሁሉ ጽኑዓን ኃያላን ሰዎች ነበሩ። ኢትዮጵያዊውም ዘቢ 1,000,000 ሰዎችና 300 ሰረገሎችን ይዞ ወጣባቸው፣ ወደ መሪሳም መጣ። አሳም ሊጋጠመው ወጣ፣ በመሪሳም አጠገብ ባለው በጸፋት ሸለቆ ውስጥ ተሰለፉ። አሳም አቤቱ በብዙ ሆነ በጥቂት ማዳን አይሳንህም፣ አቤቱ አምላካችን ሆይ ባንተ ታምነናልና በስምህም በዚህ ታላቁ ገላይ ወጥተናልና እርዳን። አቤቱ አምላካችን አንተ ነህ፣ ሰውም አያሸንፍህ ብሎ ወደ አምላኩ ወደ እግዚአብሔር ጮኸ። እግዚአብሔርም በአሳና በይሁዳ ፊት ኢትዮጵያውያንን መታ፣ ኢትዮጵያውያንም ሸሹ። አሳም ከእርሱም ጋር ያለው ሕዝብ እስከ ጌራራ ድረስ አሳደዷቸው፣ ኢትዮጵያውያንም ፈጽመው እስኪጠፉ ድረስ ወደቁ። በእግዚአብሔርና በሰራዊቱ ፊት ተሰባብረዋልና እጅግም ብዙ ምርኮ ወሰዱ። ከእግዚአብሔርም ዘንድ ታላቅ ድንጋጤ ስለ ወደቀባቸው በጌራራ ዙሪያ የነበሩትን ከተሞች ሁሉ መቱ። በከተሞቹም ውስጥ እጅግ ብዝበዛ ነበርና ከተሞቹን ሁሉ በዘበዙ። የከብቶቹንም በረት አፈረሱ፣ እጅግ ብዙ በጎችና ግመሎችን ማረኩ፣ ወደ ኢየሩሳሌምም ተመለሱ። ምዕራፍ 15 የእግዚአብሔርም መንፈስ በኦዴድ ልጅ በአዛርያስ ላይ ሆነ። አሳንም ሊገናኘው ወጣ፣ እንዲህም አለው፦ አሳ ይሁዳና ብንያም ሁሉ ሆይ ስሙኝ። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው፤ ብትፈልጉትም ይገኝላችኋል፣ ብትተዉት ግን ይተዋችኋል። እስራኤልም ብዙ ዘመን ያለ እውነተኛ አምላክ ያለ አስተማሪም ካህን ያለ ሕግም ይኖር ነበር። በመከራቸውም ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት። በዚያም ዘመን ለሚወጣውና ለሚገባው ሰላም አልነበረው፣ በምድርም የሚኖሩ ሁሉ ላይ ታላቅ ድንጋጤ ነበረ። እግዚአብሔርም በመከራው ሁሉ ያስጨንቃቸው ነበርና ወገን ከወገን ጋር
ከተማም ከከተማ ጋር ይዋጋ ነበር። እናንተ ግን ለሥራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁም አይላላ። አሳም ይህን ቃልና የነቢዩን የኦዴድን ትንቢት በሰማ ጊዜ ልቡ ጸና። ከይሁዳና ከብንያም አገር ሁሉ በተራራማው በኤፍሬም አገር ከያዛቸው ከተሞች ጸያፉን ነገር አስወገደ። በእግዚአብሔርም ቤት ፊት የነበረውን የእግዚአብሔርን መሠዊያ አደሰ። አምላኩ እግዚአብሔር ከእርሱ ጋር እንደሆነ ባዩ ጊዜ ከእስራኤል ዘንድ ብዙ ሰዎች ወደ እርሱ ተጠግተው ነበርና እርሱ የይሁዳንና የብንያምን ሁሉ ከኤፍሬምና ከምናሴም ከስምዖንም መጥተው ከእርሱ ጋር የተቀመጡትን ሰበሰበ። አሳም በነገሠ በ18ኛው ዓመት በሦስተኛውም ወር በኢየሩሳሌም ተሰበሰቡ። በዚያም ቀን ካመጡት ምርኮ 700 በሬዎችና 7000 በጎች ለእግዚአብሔር ሰው። በፍጹምም ልባቸውና በፍጹምም ነፍሳቸው የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ቃል ኪዳን አደረጉ። የእስራኤልንም አምላክ እግዚአብሔርን የማይፈልግ ታናሽ ወይም ታላቅ ወንድ ወይም ሴት ቢሆን ይገደል ዘንድ ማሉ። ለእግዚአብሔርም በታላቅ ድምፅና በእልልታ በእምቢልታና በቀንደ መለከት ማሉ። በፍጹምም ልባቸው ምለዋልና በፍጹምም ሕሊናቸው ፈልገውታልና እርሱም ተገኝቶላቸዋልና ይሁዳ ሁሉ በመሐላው ደስ አላቸው። እግዚአብሔርም በዙሪያቸው እረፍት ሰጣቸው። ንጉሡ አሳ እናቱን ማዕካን በማምለኪያ አጸድ ጣዖት ስላደረገች ከቴጌነቷ አዋረዳት። አሳም ምስሏን ቆርጦ ቀጠቀጠው፣ በቄድሮንም ወንዝ አጠገብ አቃጠለው። በኮረብታ ላይ የነበሩትን መስገጃዎች ግን ከእስራኤል አላራቀም። ይሁን እንጂ የአሳ ልብ በዘመኑ ሁሉ ፍጹም ነበረ። አባቱም የቀደሰውን እርሱም የቀደሰውን ወርቁንና ብሩን ልዩ ልዩውንም ዕቃ ወደ እግዚአብሔር ቤት አገባ። አሳም እስከ ነገሠበት እስከ 35ኛው ዓመት ድረስ ሰልፍ አልነበረም። ምዕራፍ 16 አሳ በነገሠ በ36ኛው ዓመት የእስራኤል ንጉሥ ባኦስ በይሁዳ ላይ ወጣ። ወደ ይሁዳም ንጉሥ ወደ አሳ ማንም መውጣትና መግባት እንዳይችል ራማን ሠራ። አሳም ከእግዚአብሔር ቤትና ከንጉሡ ቤት መዝገብ ብርና ወርቅ ወስዶ በአባቴና በአባትህ መካከል እንደ ነበረው ቃል ኪዳን በእኔና ባንተ መካከል ይሆናል። እነሆ ብርና ወርቅ ሰድጄልሃለሁ፣ እርሱ ከእኔ ዘንድ እንዲርቅ ሄደህ ከእስራኤል ንጉሥ ከባኦስ ጋር ያለውን ቃል ኪዳን አፍርስ ብሎ በደማስቆ ወደ ተቀመጠው ወደ ሶርያ ንጉሥ ወደ ወልደ ኤደር ሰደደ። ወልደ ኤደርም ንጉሡን አሳን እሺ አለው። የሰራዊቱንም አለቆች በእስራኤል ከተሞች ላይ ሰደደ። እነርሱም ኢዮንንና ዳንን፣ አቤልማይምንና የንፍታሌምን የዕቃ ቤት ከተሞች ሁሉ መቱ። ባኦስም በሰማ ጊዜ ራማን መሥራት ተወ፣ ሥራውንም አቋረጠ። ንጉሡም አሳ የይሁዳን ሰዎች ሁሉ ሰበሰበ። ባኦስ ይሠራበት የነበረውን የራማንን ድንጋይና እንጨት አስወገዱ። እርሱም ጌባንንና ምጽጳን ሠራበት። በዚያን ጊዜም ባለ ራእዩ አናኒ ወደ ይሁዳ ንጉሥ ወደ አሳ መጥቶ እንዲህ አለው፣ በሶርያ ንጉሥ ታምነሃልና በአምላክህም በእግዚአብሔር አልታመንህምና ስለዚህ የሶርያ ንጉሥ ጭፍራ ከእጅህ አምልጧል። ኢትዮጵያውያንንና የልብያን ሰዎች እጅግ ብዙ ሰረገሎችና ፈረሰኞች የነበሯቸው እጅግ ታላቅ ጭፍራ አልነበሩምን? በእግዚአብሔር ስለ ታመንህ በእጅህ አሳልፎ ሰጣቸው። እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ዐይኖቹ በምድር ሁሉ ይመለከታሉና፣ አሁንም ስንፍናን አድርገሃል። ስለዚህም ከዛሬ ጀምሮ ሰልፍ ይሆንብሃል። አሳም ባለ ራእዩ ላይ ተቈጣ፣ ስለዚህም ነገር ተቈጥቶአልና በግዞት አኖረው። በዚያን ጊዜም አሳ ከሕዝቡ አያሌ ሰዎችን
አስጨነቀ። የአሳም የፊተኛውና የኋለኛው ነገር እነሆ በይሁዳ በእስራኤል ነገሥታት መጽሐፍ ተጽፏል። በነገሰም በ39ኛው ዓመት አሳ እግሩን ታመመ፣ ደዌም ጸናበት። ነገር ግን በታመመ ጊዜ ባለመድኃኒቶችን እንጂ እግዚአብሔርን አልፈለገም። አሳም ከአባቶቹ ጋር አንቀላፋ፣ በነገሰም በ41ኛው ዓመት ሞተ። ለእርሱም ለራሱ በሠራው መቃብር በዳዊት ከተማ ቀበሩት። በቀማሚ ብልሃት የተሰናዳ ልዩ ልዩ መልካም ሽቱ በተሞላ አልጋ ላይ አኖሩት። እጅግም ታላቅ የሆነ የመቃብር ወግ አደረጉለት። ምዕራፍ 17 በእርሱም ፋንታ ልጁ ኢዮሳፍጥ ነገሠ፣ በእስራኤልም ላይ ጠነከረ። በተመሸጉትም በይሁዳ ከተሞች ሁሉ ወታደሮችን አኖረ። በይሁዳም አገር አባቱም አሳ በወሰዳቸው በኤፍሬም ከተሞች ዘበኞችን አስቀመጠ። እግዚአብሔርም ከኢዮሳፍጥ ጋር ነበረ፣ በፊተኛይቱ በአባቱ በዳዊት መንገድ ሄዷልና በኣሊምንም አልፈለገምና። ነገር ግን የአባቱን አምላክ ፈለገ፣ በትእዛዙም ሄደ፣ የእስራኤልንም ሥራ አልሠራም። እግዚአብሔርም መንግሥቱን በእጁ አጸና። ይሁዳም ሁሉ እጅ መንሻ ለኢዮሳፍጥ አመጣ፣ እጅግም ብዙ ብልጥግናና ክብር ሆነለት። ልቡም በእግዚአብሔር መንገድ ከፍ ከፍ አለ። የኮረብታውንም መስገጃዎችና የማምለኪያ አጸዱንም ከይሁዳ አስወገደ። በነገሰም በ3ኛው ዓመት በይሁዳ ከተሞች ያስተምሩ ዘንድ መሳፍንቱን ቤንሃይልን፣ አብድያስን፣ ዘካርያስን፣ ናትናኤልን፣ ሚኪያስን ሰደደ። ከእነርሱም ጋር ሌዋውያንን፣ ሸማያን፣ ነታንያን፣ ዝባድያን፣ አሳሄልን፣ ሰሚራሞትን፣ ዮናትንን፣ አዶንያስን፣ ጦቢያን፣ ጦባዶንያን ሰደደ። ከእነርሱም ጋር ካህናቱን ኤሊሳማንና ኢዮራምን ሰደደ። እነርሱም የእግዚአብሔርን የሕጉን መጽሐፍ ይዘው በይሁዳ ያስተምሩ ነበር። ወደ ይሁዳም ከተሞች ሁሉ ሄደው ሕዝቡን ያስተምሩ ነበር። በይሁዳም ዙሪያ በነበሩ መንግሥታት ሁሉ ላይ ከእግዚአብሔር ዘንድ ድንጋጤ ሆነ፣ ከኢዮሳፍጥም ጋር አልተዋጉም። ከፍልስጤማውያንም ለኢዮሳፍጥ እጅ መንሻና የብር ግብር ያመጡ ነበሩ። አረባውያንም ደግሞ ከመንጎቻቸው 7,700 አውራ በጎችና 7,700 አውራ ፍየሎች ያመጡለት ነበር። ኢዮሳፍጥም እየበረታና እጅግም እየከበረ ሄደ። በይሁዳም ግንቦችንና የጎተራ ከተሞችን ሠራ። በይሁዳም ከተሞች ብዙ ሥራ ሠራ። በኢየሩሳሌምም ጽኑዓን ኃያላን ሰልፈኞች ነበሩት። ቁጥራቸውም እንደ አባቶቻቸው ቤት ይህ ነበረ። ከይሁዳ ሻለቆች አለቃው አድና፣ ከእርሱም ጋር 300,000 ጽኑዓን ኃያላን ሰዎች ነበሩ። ከእርሱም በኋላ አለቃው ይሆሐናን፣ ከእርሱም ጋር 280,000 ሰዎች ነበሩ። ከእርሱም በኋላ በፈቃዱ ራሱን ለእግዚአብሔር የቀደሰ የዝክሪ ልጅ አማስያ፣ ከእርሱም ጋር 200,000 ጽኑዓን ኃያላን ሰዎች ነበሩ። ከብንያምም ጽኑዕ ኃያል የነበረው ኤሊዳሄ፣ ከእርሱም ጋር ቀስትና ጋሻ የሚይዙ 200,000 ሰዎች ነበሩ። ከእርሱም በኋላ ዮዛባት፣ ከእርሱም ጋር ለሰልፍ የተዘጋጁ 180,000 ሰዎች ነበሩ። ንጉሡ በተመሸጉ በይሁዳ ከተሞች ሁሉ ካኖራቸው ሌላ እነዚህ ንጉሡን ያገለግሉ ነበር። ምዕራፍ 18 ለኢዮሳፍጥም ብዙ ብልጥግናና ክብር ነበረው፣ ለአክዓብም ጋብቻ ሆነ። ከጥቂት ዓመታት በኋላ ወደ አክዓብ ወደ ሰማርያ ወረደ። አክዓብም ለእርሱና ከእርሱም ጋር ለነበሩ ሕዝብ ብዙ በጎችና በሬዎችን አረደ። ከእርሱም ጋር ወደ ሬማት ዘገለዓድ ይሄድ ዘንድ አባበለው። የእስራኤልም ንጉሥ አክዓብ የይሁዳን ንጉሥ ኢዮሳፍጥን ከእኔ ጋር ወደ ሬማት ዘገለዓድ ትሄዳለህን? አለው። እርሱም እኔ እንዳንተ ነኝ፣
ሕዝቤም እንደ ሕዝብህ ናቸው። በሰልፍም ካንተ ጋር እንሆናለን ብሎ መለሰለት። ኢዮሳፍጥም የእስራኤልን ንጉሥ የእግዚአብሔርን ቃል አስቀድመህ ትጠይቅ ዘንድ እለምንሃለሁ አለው። የእስራኤልም ንጉሥ ነቢያቱን 400 ሰዎች ሰብስቦ ወደ ሬማት ዘገለዓድ ለሰልፍ ልሄድን ወይስ ልቀር አላቸው። እነርሱም እግዚአብሔር በንጉሡ እጅ አሳልፎ ይሰጣታልና ውጣ አሉት። ኢዮሳፍጥ ግን እንጠይቀው ዘንድ የእግዚአብሔር ነቢይ የሆነ ሌላ ሰው በዚህ አይገኝምን አለ። የእስራኤልም ንጉሥ ኢዮሳፍጥን እግዚአብሔርን የምንጠይቅበት አንድ ሰው አለ፣ ነገር ግን ሁልጊዜ ክፉ እንጂ ከቶ መልካም ትንቢት አይናገርልኝምና እጠለዋለሁ። እርሱም የይምላ ልጅ ሚክያስ ነው አለው። ኢዮሳፍጥም ንጉሥ እንዲህ አይበል አለው። የእስራኤልም ንጉሥ አንድ ጃንደረባ ጠርቶ የይምላ ልጅ ሚክያስን ፈጥነህ አምጣው አለው። የእስራኤል ንጉሥና የይሁዳ ንጉሥ ኢዮሳፍጥ ልብሰ መንግሥት ለብሰው በሰማርያ በር መግቢያ አጠገብ በአደባባይ በዙፋኖቻቸው ላይ ተቀምጠው ነበር። ነቢያትም ሁሉ በፊታቸው ትንቢት ይናገሩ ነበር። የክንዓናም ልጅ ሴዴቅያስም የብረት ቀንዶችን ሠርቶ እግዚአብሔር እንዲህ ይላል፣ ሶርያውያንን እስኪጠፉ ድረስ በእነዚህ ትወጋለህ አለ። ነቢያትም ሁሉ እግዚአብሔር በንጉሥ እጅ አሳልፎ ይሰጣታልና ወደ ሬማት ዘገለዓድ ሂድ፣ ተከናወን እያሉ እንዲሁ ትንቢት ይናገሩ ነበር። ሚክያስንም ሊጠራ የሄደ መልእክተኛ እነሆ ነቢያት በአንድ አፍ ሆነው ለንጉሡ መልካም ይናገራሉ፣ ቃልህም እንደ ቃላቸው እንዲሆን መልካም እንድትናገር እለምንሃለሁ አለው። ሚክያስም ሕያው እግዚአብሔርን አምላክ የሚለውን እርሱን እናገራለሁ አለ። ወደ ንጉሡም በመጣ ጊዜ ንጉሡ ሚክያስ ሆይ ወደ ሬማት ዘገለዓድ ለሰልፍ እንሄድን ወይስ እንቀር አለው። እርሱም ውጣ፣ ተከናወን፣ በእጅህም አሳልፎ ይሰጣሉ አለ። ንጉሡም በእግዚአብሔር ስም ከእውነት በቀር እንዳትነግረኝ ስንት ጊዜ አምልሃለሁ አለው። እርሱም እስራኤል ሁሉ ጠባቂ እንደሌላቸው በጎች በተራሮች ላይ ተበትነው አየሁ፣ እግዚአብሔርም ለእነዚህ ጌታ የላቸው፣ እያንዳንዱም በሰላም ወደ ቤቱ ይመለስ አለ ብሎ ተናገረ። የእስራኤልም ንጉሥ ኢዮሳፍጥን ክፉ እንጂ መልካም ትንቢት አይናገርልኝም አላልሁህምን አለው። ሚክያስም አለ እንግዲህ የእግዚአብሔርን ቃል ስሙ። እግዚአብሔር በዙፋኑ ተቀምጦ የሰማይ ሠራዊት ሁሉ በቀኙና በግራው ቆመው አየው። እግዚአብሔርም ወጥቶ በሬማት ዘገለዓድ ይወድቅ ዘንድ የእስራኤልን ንጉሥ አክዓብን የሚያታልል ማን ነው አለ። አንዱም እንደዚህ ሌላውም እንደዚያ እያለ ተናገረ። መንፈስም መጣ፣ በእግዚአብሔርም ፊት ቆሞ እኔ አታልለዋለሁ አለ። እግዚአብሔርም በምን አለው። እርሱም ወጥቼ በነቢያት ሁሉ አፍ ሐሰተኛ መንፈስ እሆናለሁ አለ። እግዚአብሔርም ታታልለዋለህ፣ ይቀናሃል፣ ውጣ፣ እንዲህም አድርግ አለ። አሁንም እንሆ እግዚአብሔር በእነዚህ በነቢያትህ አፍ ሐሰተኛ መንፈስ አድርጓል፣ እግዚአብሔርም በአንተ ላይ ክፉ ተናግሮብሃል። የክንዓናም ልጅ ሴዴቅያስ ቀረበ፣ ሚክያስንም በጥፊ መታውና የእግዚአብሔር መንፈስ ከአንተ ጋር ይናገር ዘንድ በምን መንገድ ከኔ አለፈ አለ። ሚክያስም እነሆ በዚያ ቀን ልትሸሸግ ወደ እልፍኝ ስትሄድ ታያለህ አለ። የእስራኤልም ንጉሥ ሚክያስን ውሰዱ፣
ወደ ከተማይቱም አለቃ ወደ አሞን ወደ ንጉሱም ልጅ ወደ ኢዮአስ መልሳችሁ ንጉሱ እንዲህ ይላል፣ በደህና እስክመለስ ድረስ ይህ ሰው በግዞት አኑሩት፣ የመከራ እንጀራ መግቡት፣ የመከራ ውሃ ጠጡት በሉ አለ። ሚክያስም በደህና ብትመለስ እግዚአብሔር በእኔ ተናገረ አይደለም አለ። ደግሞም እናንተ ሕዝቡ ሁሉ ስሙኝ አለ። የእስራኤል ንጉሥና የይሁዳ ንጉሥ ኢዮሳፍጥ ወደ ሬማ ዘገለዓድ ወጡ። የእስራኤል ንጉሥም ኢዮሳፍጥን ልብሴን ለውጬ ወደ ሰልፍ እገባለሁ፣ አንተ ግን ልብስህን ልበስ አለው። የእስራኤልም ንጉሥ ልብሱን ለወጠ፣ ወደ ሰልፍም ገቡ። የሶርያም ንጉሥ የሰረገሎቹን አለቆች ከእስራኤል ንጉሥ በቀር ትንሽ ቢሆን ወይም ትልቅ ከማናቸውም ጋር አትጋጠሙ ብሎ አዞ ነበር። የሰረገሎችም አለቆች ኢዮሳፍጥን ባዩ ጊዜ የእስራኤል ንጉሥ ነው አሉ፣ ሊጋጠሙትም ከበቡት። ኢዮሳፍጥ ግን ጮኸ፣ እግዚአብሔርም ረዳው፣ አምላኩም ከእርሱ መለሳቸው። የሰረገሎቹም አለቆች የእስራኤል ንጉሥ እንዳልሆነ ባዩ ጊዜ እርሱን ከማሳደድ ተመለሱ። አንድ ሰውም ቀስቱን በድንገት ገትሮ የእስራኤልን ንጉሥ በጥሩሩ መጋጠሚያ መካከል ሳምባውን ወጋው። ሰረገለኛውንም ተወግቻለሁና እጅህን ግታ፣ ከሰልፍም ውስጥ አውጣኝ አለው። በዚያም ቀን ሰልፍ በረታ። የእስራኤልም ንጉሥ በሶርያም ፊት እስከ ማታ ድረስ በሰረገላው ላይ ራሱን ይደግፍ ነበር። ፀሐይም በገባ ጊዜ ሞተ። ምዕራፍ 19 የይሁዳም ንጉሥ ኢዮሳፍጥ ወደ ቤቱ ወደ ኢየሩሳሌም በደህና ተመለሰ። ባለ ራእዩ የአናኒ ልጅ ኢዩ ሊገናኘው ወጣ። ንጉሡንም ኢዮሳፍጥን ከሃዲውን ታግዛለህን? ወይስ እግዚአብሔርን የሚጠሉትን ትወዳለህን? ስለዚህም ነገር ከእግዚአብሔር ዘንድ ቁጣ ሆኖብሃል። ነገር ግን የማምለኪያ አጸዶቹን ከምድር አስወግደሃልና እግዚአብሔርንም ትፈልግ ዘንድ ልብህን አዘጋጅተሃልና መልካም ነገር ተገኝቶብሃል አለው። ኢዮሳፍጥም በኢየሩሳሌም ተቀመጠ። ደግሞም ከቤርሳቤህ ጀምሮ እስከ ተራራማው እስከ ኤፍሬም አገር ድረስ ወደ ሕዝቡ ወጥቶ ወደ አባቶቻቸው አምላክ ወደ እግዚአብሔር መለሳቸው። በምድር ላይ በተመሸጉት በይሁዳ ከተሞች ሁሉ በእያንዳንዱ ከተማ ውስጥ ፈራጆች አኖረ። ፈራጆቹንም ለእግዚአብሔር እንጂ ለሰው አትፈርዱምና እርሱም በፍርድ ነገር ከእናንተ ጋር ነውና የምታደርጉትን ተመልከቱ። አሁንም እግዚአብሔርን መፍራት በእናንተ ላይ ይሁን፣ በአምላካችንም በእግዚአብሔር ዘንድ በደልና ለሰውም ፊት ማድላት መማለጃም መውሰድ የለምና ሁሉን ተጠንቅቃችሁ አድርጉ አላቸው። ኢዮሳፍጥም ከሌዋውያንና ከካህናት ከእስራኤልም የአባቶች ቤቶች አለቆች በእግዚአብሔር ስም ፍርድን እንዲፈርዱ ክርክርን እንዲቆርጡ በኢየሩሳሌም ሾመ። እነርሱም በኢየሩሳሌም ተቀመጡ። እንዲህም ብሎ አዘዛቸው፣ እንዲሁ እግዚአብሔርን በመፍራት በቅንነትም በፍጹምም ልብ አድርጉ። በከተሞቻቸውም ከተቀመጡ ከወንድሞቻችሁ በደምና በደም መካከል በሕግና በትእዛዝ በሥርዓትና በፍርድም መካከል ያለ ማናቸውም ነገር ወደ እናንተ ቢመጣ እግዚአብሔርን እንዳይበድሉ ቁጣም በእናንተና በወንድሞቻችሁ ላይ እንዳይመጣ አስጠንቅቋቸው። እንዲሁም ብታደርጉ በደለኞች አትሆኑም። እነሆም ለእግዚአብሔር በሚሆነው ነገር ሁሉ የካህናቱ አለቃ አማርያ፣ በንጉሡም ነገር ሁሉ የይሁዳ ቤት አለቃ የይስማኤል ልጅ ዝባድያ በላያችሁ ተሾመዋል። ሌዋውያኑም ደግሞ በፊታችሁ አለቆች ይሆናሉ። በርትታችሁም አድርጉ፣ እግዚአብሔርም መልካም ከሚያደርግ ጋር ይሁን።
ምዕራፍ 20 እንዲህም ሆነ ከዚህ በኋላ የሞዓብና የአሞን ልጆች ከነርሱም ጋር ሙዖናውያን ኢዮሳፍጥን ሊወጉ ወጡ። ወረኞችም መጥተው ከባህሩ ማዶ ከሶራውያን ታላቅ ሰራዊት መጥቶብሃል፣ እነሆም አይነጋዲ በተባለች በሐሴሶን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳ ከተሞችም ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆሞ እንዲህ አለ። አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብንስ መንግሥታት ሁሉ የምትገዛ አንተ አይደለህምን? ኃይልህና ችሎት በእጅህ ነው፣ ሊቋቋምህም የሚችል የለም። አምላካችን ሆይ፣ በዚህ ምድር የነበሩትን አሕዛብ ከሕዝብህ ከእስራኤል ፊት ያሳደድህ፣ ለወዳጅህም ለአብርሃም ዘር ለዘላለም የሰጠሃት አንተ አይደለህምን? እነርሱም ተቀመጡባት፣ ለስምህም መቅደስ ሠርተውባት። ክፉ ነገር የፍርድ ሰይፍ ወይም ቸነፈር ወይም ራብ ቢመጣብን ስምህ ባለበት በዚህ ቤት ፊትና በፊትህ ቆመን በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ታድነናለህ አሉ። አሁንም እነሆ እስራኤል ከግብፅ ምድር በወጡ ጊዜ ያልፉባቸው ዘንድ ያልፈቀድህላቸው ነገር ግን ፈቀቅ ብለው ያላጠፏቸው የአሞንና የሞዓብ ልጆች የሴይርም ተራራ ሰዎች እነሆ ለወረታችንም ክፋት ይመልሱልናል፣ ከሰጠህንም ርስት ያወጡን ዘንድ መጥተዋል። አምላካችን ሆይ፣ አንተ አትፈርድባቸውምን? ይህን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም። ነገር ግን ዐይኖቻችን ወደ አንተ ናቸው። የይሁዳም ሰዎች ሁሉ ከሕፃናቶቻቸውና ከሚስቶቻቸው ከልጆቻቸውም ጋር በእግዚአብሔር ፊት ቆመው ነበር። የእግዚአብሔርም መንፈስ በአሳፍ ወገን በነበረው በሌዋዊው በማታንያ ልጅ በይኤልም ልጅ በበናያስ ልጅ በዘካርያስ ልጅ በየሕዝኤል ላይ በጉባኤው መካከል መጣ። እንዲህም አለ፣ ይሁዳ ሁሉ በኢየሩሳሌምም የምትኖሩ አንተም ንጉሥ ኢዮሳፍጥ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሣ አትፍሩ አትደንግጡም። ነገ በእነርሱ ላይ ውረዱ። እነሆ በጺጽ አቀበት ይወጣሉ፣ በሸለቆውም መጨረሻ በይሩኤል ምድረ በዳ ፊት ለፊት ታገኟቸዋላችሁ። እናንተ በዚህ ሰልፍ የምትዋጉ አይደላችሁም። ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔርን መድኃኒት እዩ። እግዚአብሔርም ከእናንተ ጋር ነውና አትፍሩ አትደንግጡም። ነገ ውጡባቸው። ኢዮሳፍጥም በምድር ላይ ተደፋ። ይሁዳም ሁሉ በኢየሩሳሌምም የሚኖሩ በእግዚአብሔር ፊት ወደቁ፣ ለእግዚአብሔርም ሰገዱ። ሌዋውያኑም የቀዓት ልጆችና የቆሬ ልጆች የእስራኤልን አምላክ እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑ ዘንድ ቆሙ። ማልደውም ተነሱ፣ ወደ ተቁሔም ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ፣ ትጸኑም አላችሁ፣ በነቢያቱም እመኑ፣ ነገሩም ይሰላላችኋል አለ። ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስም ለብሰው የሚያመሰግኑትን ለእግዚአብሔርም የሚዘምሩትን መዘምራን አቆመ። ዝማሬውንና ምስጋናውንም በጀመሩ ጊዜ ይሁዳን ሊወጉ በመጡት በአሞንና በሞዓብ ልጆች በሴይርም ተራራ ሰዎች ላይ
እግዚአብሔር ድብቅ ጦርን አመጣባቸው። እነርሱም ተመቱ። የአሞንና የሞአብ ልጆች በሴይርም ተራራ በሚኖሩት ላይ ፈጽመው ይገድሏቸው ዘንድ ያጠፏቸውም ዘንድ ተነስተውባቸው ነበር። በሴይርም የሚኖሩትን ካጠፉ በኋላ እያንዳንዱ ባልንጀራውን ለማጥፋት ተረዳዳ። የይሁዳም ሰዎች ወደ ምድረ በዳ ግንብ በመጡ ጊዜ ሕዝቡን አዩ። እነሆም በምድሩ ሁሉ ሬሳ ሞልቶ ነበር፣ ያመለጠም ሰው አልነበረም። ኢዮሳፍጥና ሕዝቡም ምርኮ ይወስዱ ዘንድ መጡ። ብዙ ከብትና ልዩ ልዩ ዕቃም ልብስም እጅግም ያማረ ዕቃ አገኙ፣ በዘበዙትም። ሁሉንም ይሸከሙ ዘንድ አልቻሉ። ከምርኮውም ብዛት የተነሳ እስከ 3 ቀን ድረስ ይበዘብዙ ነበር። በአራተኛውም ቀን በበረከት ሸለቆ ውስጥ ተሰበሰቡ። በዚያም እግዚአብሔርን ባረኩ። ስለዚህም ያ ስፍራ እስከ ዛሬ ድረስ የበረከት ሸለቆ ተባለ። የይሁዳና የኢየሩሳሌም ሰዎች በፊታቸውም ኢዮሳፍጥ እግዚአብሔር በጠላቶቻቸው ላይ ደስ አሰኝቷቸዋልና በደስታ ወደ ኢየሩሳሌም ይሄዱ ዘንድ ተመለሱ። በበገናና በመሰንቆ በመለከት ወደ ኢየሩሳሌም ወደ እግዚአብሔር ቤት ገቡ። እግዚአብሔር የእስራኤልን ጠላቶች እንደ ወጋ በሰሙ ጊዜ በምድር መንግሥታት ሁሉ ላይ የእግዚአብሔር ፍርሃት ሆነ። የኢዮሳፍጥም መንግሥት ጸጥ አለች። አምላኩም በዙሪያው ካሉ አሳረፈው። ኢዮሳፍጥም በይሁዳ ላይ ነገሠ። መንገሥም በጀመረ ጊዜ የ35 ዓመት ጎልማሳ ነበረ። በኢየሩሳሌምም 25 ዓመት ነገሠ። እናቱም የሺልሂ ልጅ አዙባ ነበረች። በአባቱም በአሳ መንገድ ሄደ፣ ከእርሱም ፈቀቅ አላለም። በእግዚአብሔር ፊት ቅን አደረገ። ነገር ግን የኮረብታውን መስገጃዎች አልተወገዱም፣ ሕዝቡም ገና ልባቸውን ወደ አባቶቻቸው አምላክ አላዘጋጁም ነበር። የቀረውም የፊተኛውና የኋለኛው የኢዮሳፍጥ ነገር እነሆ በእስራኤል ነገሥታት መጽሐፍ ውስጥ በሚገኘው በአናኒ ልጅ በኢዩ ታሪክ ተጽፏል። ከዚህም በኋላ የይሁዳ ንጉሥ ኢዮሳፍጥ ሥራው እጅግ ክፉ ከሆነ ከእስራኤል ንጉሥ ከአካዝያስ ጋር ተባበረ። ወደ ተርሴስም የሚሄዱትን መርከቦች ያሰሩ ዘንድ አንድ ሆኑ። መርከቦቹም በኤጽዮን ጋብር አሰሩ። የመሪሳም ሰው የዶዳያ ልጅ አልዓዛር ከአካዝያስ ጋር ተባብረሃልና እግዚአብሔር ሥራህን አፍርሶታል ብሎ በኢዮሳፍጥ ላይ ትንቢት ተናገረ። መርከቦቹም ተሰበሩ፣ ወደ ተርሴስም ይሄዱ ዘንድ አልቻሉም። ምዕራፍ 21 ኢዮሳፍጥም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ከአባቶቹ ጋር ተቀበረ። ልጁም ኢዮራም በእርሱ ፋንታ ነገሠ። ለእርሱም የኢዮሳፍጥ ልጆች አዛርያስ፣ ይኤል፣ ዘካርያስ፣ ኤዛርያስ፣ ሚካኤል፣ ሰፋጥያስ የሚባሉ ወንድሞች ነበሩት። እነዚህ ሁሉ የይሁዳ ንጉሥ የኢዮሳፍጥ ልጆች ነበሩ። አባታቸውም ብዙ ስጦታ፣ ብርና ወርቅ፣ የከበረም ዕቃ በይሁዳም የተመሸጉትን ከተሞች ሰጣቸው። መንግሥቱን ግን የበኩር ልጁ ስለሆነ ለኢዮራም ሰጠ። ኢዮራምም በአባቱ መንግሥት ላይ ተነሥቶ በጸና ጊዜ ወንድሞቹን ሁሉ ሌሎችንም የእስራኤልን መሳፍንት በሰይፍ ገደለ። ኢዮራምም መንገሥ በጀመረ ጊዜ የ32 ዓመት ጎልማሳ ነበረ። በኢየሩሳሌምም 8 ዓመት ነገሠ። የአክዓብንም ልጅ አግብቶ ነበርና የአክዓብ ቤት እንዳደረገ በእስራኤል ነገሥታት መንገድ ሄደ። በእግዚአብሔርም ፊት ክፉ አደረገ። ነገር ግን ከዳዊት ጋር ስላደረገው ቃል ኪዳን ለእርሱና ለልጆቹም በዘመናት ሁሉ መብራት ይሰጠው ዘንድ ስለ ሰጠው ተስፋ እግዚአብሔር የዳዊትን ቤት ያጠፋ ዘንድ አልወደደም። በእርሱም ዘመን ኤዶምያስ በይሁዳ ላይ አመፀ፣ ለራሱም ንጉሥ አነገሠ። ኢዮራምም ካለቆቹና ከሰረገሎቹ ሁሉ ጋር ተሻገረ።
በሌሊትም ተነስቶ እርሱንና የሰረገሎቹን አለቆች ከበው የነበሩትን የኤዶሚያስን ሰዎች መታ። ኤዶሚያስ ግን በይሁዳ ላይ እስከ ዛሬ ድረስ አመፀ። በዚያም ዘመን ልብና ደግሞ በእርሱ ላይ አመፀ፣ የአባቶቹን አምላክ እግዚአብሔርን ትቶ ነበርና። ዳግምም በይሁዳ ተራሮች ላይ መስገጃዎችን ሠራ፣ በኢየሩሳሌምም የተቀመጡትን እንዲያመነዝሩ አደረጋቸው፣ ይሁዳንም አሳተው። ከነቢዩ ከኤልያስ እንዲህ የሚል መጽሐፍ መጣበት፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ በአባትህ በኢዮሳፍጥ መንገድ በይሁዳም ንጉሥ በአሳ መንገድ አልሄድክምና በእስራኤል ነገሥታት መንገድ ግን ሄደሃልና የአክዓብን ቤት እንዳደረገ ይሁዳንና በኢየሩሳሌም የሚኖሩትን እንዲያመነዝሩ አድርገሃልና ካንተም የሚሻሉትን የአባትህን ቤት ወንድሞችህን ገድለሃልና እነሆ እግዚአብሔር ሕዝብህንና ልጆችህን ሚስቶችህንም ያለህንም ሁሉ በታላቅ መቅሰፍት ይቀስፋል። አንተም ከደዌው ጽናት የተነሣ አንጀትህ በየዕለቱ እስኪወጣ ድረስ በክፉ የአንጀት ደዌ ትታመማለህ። እግዚአብሔርም የፍልስጤማውያንንና በኢትዮጵያውያን አጠገብ የሚኖሩትን የአረባውያንን መንፈስ በኢዮራም ላይ አስነሣ። ወደ ይሁዳም ወጡ፣ አፈረሷትም፣ የንጉሡንም ቤት ዕቃ ሁሉ ወንዶች ልጆቹንም ሴቶች ልጆቹንም ማረኩ። ከታናሹም ልጅ ከአካዝያስ በቀር ልጅ አልቀረለትም። ከዚህም ሁሉ በኋላ እግዚአብሔር በማይፈወስ ደዌ አንጀቱን ቀሰፈው። ከቀንም ወደ ቀን እንዲህ ሆነ፣ ከሁለት ዓመት በኋላ ከደዌው ጽናት የተነሣ አንጀቱ ወጣ፣ በክፉም ደዌ ሞተ። ሕዝቡም ለአባቶቹ ያደርገው እንደ ነበረ ለእርሱ የመቃብር ወግ አላደረገም። መንገሥ በጀመረ ጊዜ የሠላሳ ሁለት ዓመት ጎልማሳ ነበረ፣ በኢየሩሳሌምም ስምንት ዓመት ነገሠ። ማንም ሳያዝንለት ሄደ፣ በዳዊትም ከተማ እንጂ በነገሥታት መቃብር አልቀበሩትም። ምዕራፍ 22 በኢየሩሳሌምም የነበሩትም ታናሹን ልጁን አካዝያስን በርሱ ፋንታ አነገሡት። የመጣባቸው የአረብና የአሊማዞን የሽፍቶች ጭፍራ የእርሱን ታላቆች ገድለዋቸው ነበርና። የይሁዳ ንጉሥ የኢዮራም ልጅ አካዝያስ ነገሠ። አካዝያስም መንገሥ በጀመረ ጊዜ ዕድሜው 42 ዓመት ነበረ፣ በኢየሩሳሌምም አንድ ዓመት ነገሠ። እናቱም ጎቶልያ የተባለች የዘንበሪ ልጅ ነበረች። እናቱም ክፉ ለማድረግ ትመክረው ነበርና እርሱም ደግሞ በአክዓብ ቤት መንገድ ሄደ። አባቱም ከሞተ በኋላ የአክዓብ ቤት እንዳደረገ በእግዚአብሔር ፊት ክፉ አደረገ፣ እስኪጠፉ ድረስ መካሪዎች ነበሩትና በምክራቸውም ሄደ። ከእስራኤልም ንጉሥ ከአክዓብ ልጅ ከኢዮራም ጋር የሶርያን ንጉሥ አዛሄልን በሬማት ዘገለዓድ ሊዋጋ ሄደ። ሶርያውያንም ኢዮራምን አቈሰሉት። ከሶርያም ንጉሥ ከአዛሄል ጋር በተዋጋ ጊዜ ሶርያውያን በሬማት ያቈሰሉትን ቁስል ይታከም ዘንድ ወደ ኢይዝራኤል ተመለሰ፣ ታሞም ነበርና። የይሁዳ ንጉሥ የኢዮራም ልጅ አካዝያስ የአክዓብን ልጅ ኢዮራምን ያይ ዘንድ ወደ ኢይዝራኤል ወረደ። አካዝያስም ወደ ኢዮራም በመምጣቱ ይጠፋ ዘንድ የእግዚአብሔር ፈቃድ ነበረ። በመጣም ጊዜ ከኢዮራም ጋር እግዚአብሔር የአክዓብን ቤት ያጠፋ ዘንድ ወደ ቀባው ወደ ናሜሲ ልጅ ወደ ኢዩ ወጣ። ኢዩም በአክዓብ ቤት ላይ ፍርድን ሲፈጽም የይሁዳን መሳፍንትና አካዝያስን ያገለግሉ የነበሩትን የአካዝያስን ወንድሞች ልጆች አግኝቶ ገደላቸው። አካዝያስንም ፈለገው፣ በሰማርያ ተሸሽጎ ሳለ አገኙት፣ ወደ ኢዩም አምጥተው ገደሉትና በፍጹም ልብ እግዚአብሔርን የፈለገው የኢዮሳፍጥ ልጅ ነው ብለው ቀበሩት። ከአካዝያስም ቤት ማንም መንግሥትን ይይዝ ዘንድ የሚችል አልነበረም። የአካዝያስም እናት ጎቶልያ ልጇ እንደ ሞተ ባየች ጊዜ ተነሥታ የይሁዳን ቤተ መንግሥት ዘር ሁሉ አጠፋች። የንጉሡ ልጅ ዮሳቤት ግን ከተገደሉት ከንጉሡ ልጆች መካከል የአካዝያስን ልጅ
ኢዮአስን ሰርቃ ወሰደች። እርሱንና ሞግዚቱን በእልፍኝ ውስጥ አኖረቻቸው። ጎተልያ እንዳታስገድለው የንጉሡ የኢዮራም ልጅ የአካዝያስ እህት የካህኑ የዮዳሄ ሚስት ዮሳቤት እንዲሁ ሸሸገችው። በእነርሱም ዘንድ ተሸሽጎ በእግዚአብሔር ቤት 6 ዓመት ያህል ተቀመጠ። ጎቶልያም በምድር ላይ ነገሰች። ምዕራፍ 23 በሰባተኛውም ዓመት ዮዳሄ በረታ። የመቶ አለቆቹንም የይሮሃምን ልጅ አዛርያስን፣ የይሆናንም ልጅ ይስማኤልን፣ የጾቤድንም ልጅ አዛርያስን፣ የአዳያንም ልጅ መእስያን፣ የዝክሪንም ልጅ ኤሊሳፋጥን ወስዶ ከእነርሱ ጋር ቃል ኪዳን አደረገ። ይሁዳንም ዞሩ። በይሁዳም ከተሞች ሁሉ ሌዋውያንንና የእስራኤልን አባቶች ቤቶች አለቆች ሰብስበው ወደ ኢየሩሳሌም መጡ። ጉባኤውም ሁሉ በእግዚአብሔር ቤት ውስጥ ከንጉሥ ጋር ቃል ኪዳን አደረገ። ዮዳሄም አላቸው፣ እነሆ እግዚአብሔር ስለ ዳዊት ልጆች እንደ ተናገረ የንጉሡ ልጅ ይነግሣል። የምታደርጉት ይህ ነው፤ በሰንበት ቀን ከምትገቡት ከእናንተ ከካህናትና ከሌዋውያን ከሦስት አንድ እጅ በመግቢያ በሮች በረኞች ሁኑ፤ ከሦስት አንድ እጅ በንጉሡ ቤት ሁኑ፤ አንድ እጅም በመካከለኛው በር ሁኑ። ሕዝቡም ሁሉ በእግዚአብሔር ቤት አደባባይ ይሁኑ። ወደ እግዚአብሔር ቤት ግን ከካህናትና ከአገልጋዮቹ ሌዋውያን በቀር ማንም አይግባ፤ እነርሱ ቅዱሳን ናቸውና ይግቡ። ሕዝቡም ሁሉ የእግዚአብሔርን ሕግ ይጠብቅ። ሌዋውያንም የጦር መሣሪያቸውን በእጃቸው ይዘው ንጉሡን በዙሪያው ይክበቡት፤ ወደ ቤቱም የሚገባ ይገደል። ንጉሡም ሲገባና ሲወጣ ከእርሱ ጋር ሁኑ። ሌዋውያንና ይሁዳም ሁሉ ካህኑ ዮዳሄ ያዘዘውን ሁሉ አደረጉ። ካህኑም ዮዳሄ ሰሞነኞቹን አላሰናበተም ነበርና እያንዳንዱ በሰንበት ቀን ይገቡ የነበሩትን በሰንበትም ቀን ይወጡ የነበሩትን ሰዎች ወሰደ። ካህኑም ዮዳሄ በእግዚአብሔር ቤት የነበረውን የንጉሡን የዳዊትን ጋሻና ጦር አላባሽ አግሬውንም ጋሻ ለመቶ አለቆች ሰጣቸው። ሕዝቡም ሁሉ እያንዳንዱ የጦር መሣሪያውን በእጁ እየያዘ በንጉሡ ዙሪያ ከቤቱ ቀኝ እስከ ቤቱ ግራ ድረስ በመሠዊያውና በቤቱ አጠገብ እንዲቆም አደረገ። የንጉሡንም ልጅ አውጥተው ዘውዱን ጫኑበት፣ ምስክሩንም ሰጡት፣ አነገሡትም። ዮዳሄና ልጆቹም ንጉሡ ሺህ ዓመት ይንገሥ እያሉ ቀቡት። ጎቶልያም የሚሮጡትንና ንጉሡን የሚያመሰግኑትን የሕዝቡን ድምፅ በሰማች ጊዜ ወደ ሕዝቡ ወደ እግዚአብሔር ቤት መጣች። እነሆም ንጉሡ በመግቢያው በአምዱ አጠገብ ሆኖ ከንጉሡም ጋር አለቆችና መለከተኞች ቆመው አየች። የአገሩም ሕዝብ ሁሉ ደስ ብሏቸው መለከቱን ይነፉ ነበር። መዘምራንም በዜማ ዕቃ እያዜሙ የምስጋና መዝሙር ይዘምሩ ነበር። ጎቶልያም ልብሷን ቀዳ፣ ዓመፅ ነው! ዓመፅ ነው! ብላ ጮኸች። ካህኑም ዮዳሄ በጭፍራው ላይ የተሾሙትን መቶ አለቆች ወደ ሰልፉ መካከል አውጧት፣ የሚከተላትም በሰይፍ ይገደል ብሎ አዘዛቸው። ካህኑም በእግዚአብሔር ቤት ውስጥ አትግደሏት አለ። ገለልም ብለው አሳለፏት። እርሷም ወደ ፈረሱ በር መግቢያ ወደ ንጉሡ ቤት ሄደች፣ በዚያም ገደሏት። ዮዳሄም በእርሱና በሕዝቡ ሁሉ በንጉሡም መካከል የእግዚአብሔር ሕዝብ ይሆኑ ዘንድ ቃል ኪዳን አደረገ። ሕዝቡም ሁሉ ወደ በዓል ቤት ሄደው አፈረሱት፣ መሠዊያዎቹንና ምስሎቹን አደቀቁ። የበዓልንም ካህን ማታንን በመሠዊያው ፊት ገደሉት። ዮዳሄም በሙሴ ሕግ እንደ ተጻፈው እንደ ዳዊትም ትእዛዝ በደስታና በመዝሙር ለእግዚአብሔር የሚቃጠለውን መሥዋዕት ያቀርቡ ዘንድ ዳዊት በእግዚአብሔር ቤት የከፈላቸውን ካህናትና ሌዋውያን
በእግዚአብሔር ቤት አገልግሎት ላይ ሾመ። በማናቸውም ነገር ሁሉ ርኩስ የሆነ ሰው እንዳይገባ በእግዚአብሔር ቤት በር በረኞችን አኖረ። የመቶ አለቆችንም ከበርቴዎቹንም የሕዝቡንም አለቆች ያገሩንም ሕዝብ ሁሉ ወሰደ። ንጉሡንም ከእግዚአብሔር ቤት አወረደ። በላይኛውም በር በኩል ወደ ንጉሡ ቤት መጡ። ንጉሡንም በመንግሥቱ ዙፋን ላይ አኖሩት። ያገሩም ሕዝብ ሁሉ ደስ አላቸው። ከተማይቱም ጸጥ አለች። ጎቶልያንም በሰይፍ ገደሏት። ምዕራፍ 24 ኢዮአስም መንገሥ በጀመረ ጊዜ የሰባት ዓመት ልጅ ነበረ። በኢየሩሳሌምም 40 ዓመት ነገሠ። እናቱ ሳቢያ የተባለች የቤርሳቤህ ሴት ነበረች። በካህኑም በዮዳሄ ዘመን ሁሉ ኢዮአስ በእግዚአብሔር ፊት ቅን ነገር አደረገ። ዮዳሄም ሁለት ሚስቶች አጋባው፣ ወንዶችና ሴቶች ልጆችንም ወለደ። ከዚህም በኋላ ኢዮአስ የእግዚአብሔርን ቤት ይጠግን ዘንድ አሰበ። ካህናትንና ሌዋውያንንም ሰብስቦ ወደ ይሁዳ ከተሞች ውጡ፣ የአምላካችሁንም ቤት በየዓመቱ ለማደስ ከእስራኤል ሁሉ ገንዘብን ሰብስቡ፣ ነገሩንም ፈጥናችሁ አድርጉ አላቸው። ሌዋውያን ግን ቸል አሉ። ንጉሡም አለቃውን ዮዳሄን ጠርቶ የእግዚአብሔር ባሪያ ሙሴ ስለ ምስክሩ ድንኳን የእስራኤል ጉባኤ እንዲያዋጣ ያዘዘውን ግብር ከይሁዳና ከኢየሩሳሌም ያመጡ ዘንድ ስለ ምን ሌዋውያንን አላተጋሃቸውም? አለው። ጎቶልያ ከሐዲት ነበረችና ልጆቿም የእግዚአብሔርን ቤት አፍርሰዋልና በእግዚአብሔርን ቤት ተቀድሶ የነበረውን ሁሉ ለበዓሊም ሰጥተዋልና። ንጉሡም አዘዘ። ሳጥንም ሠርተው በእግዚአብሔር ቤት በር አጠገብ በስተ ውጪ አኖሩት። የእግዚአብሔርም ባሪያ ሙሴ በምድረ በዳ በእስራኤል ላይ ያዘዘውን ግብር ለእግዚአብሔር ያመጡ ዘንድ በይሁዳና በኢየሩሳሌም አዋጅ ነገሩ። አለቆቹና ሕዝቡም ሁሉ ደስ ብሏቸው አቀረቡት፣ እስኪሞላም ድረስ በሳጥኑ ውስጥ ጣሉት። ሳጥኑም በሌዋውያን እጅ ወደ ንጉሡ ሽማምንት በደረሰ ጊዜ፣ ብዙ ገንዘብም እንዳለበት ባየ ጊዜ የንጉሡ ጸሐፊና የዋነኛው ካህን ሹም እየመጡ ብሩን ከሳጥን ያወጡ ነበር። ሳጥኑንም ደግሞ ወደ ስፍራው ይመልሱት ነበር። እንዲሁም በየቀኑ ያደርጉ ነበር። ብዙም ገንዘብ አከማቹ። ንጉሡና ዮዳሄም በእግዚአብሔር ቤት ሥራ ላይ ለተሾሙት ሰጧቸው። እነርሱም የእግዚአብሔርን ቤት የሚጠግኑትን ጠራቢዎችና አናጢዎችን፣ የእግዚአብሔርንም ቤት የሚያድሱትን የብረትና የናስ ሠራተኞችን ይገዙበት ነበር። ሠራተኞቹን ሠሩ፣ የፈረሰውም በእጃቸው ተጠገነ። የእግዚአብሔርንም ቤት እንደ ቀድሞው ሥራ መለሱ፣ አጽንተውም አቆሙት። በጨረሱም ጊዜ የተረፈውን ገንዘብ በንጉሡና በዮዳሄ ፊት አመጡ። እነርሱም ለእግዚአብሔር ቤት ዕቃ፣ ለአገልግሎትና ለቁርባን ዕቃ፣ ለጭልፋዎችም ለወርቅና ለብርም ዕቃ አደረጉት። በዮዳሄም ዘመን ሁሉ ለእግዚአብሔር ቤት የሚቃጠል መሥዋዕት ሁል ጊዜ ያቀርቡ ነበር። ዮዳሄም ሸመገለ፣ ዕድሜም ጠግቦ ሞተ። በሞተ ጊዜ ዕድሜው 130 ዓመት ነበረ። ከእስራኤልም ጋር ከእግዚአብሔርና ከቤቱም ጋር ቸርነትን ሠርቶአልና በዳዊት ከተማ ከነገሥታት ጋር ቀበሩት። ዮዳሄም ከሞተ በኋላ የይሁዳ አለቆች ገብተው ለንጉሡ እጅ ነሡ። ንጉሡም እሺ አላቸው። የአባቶቻቸውንም አምላክ እግዚአብሔርን ትተው የማምለኪያ አጸዶችንና ጣዖታትን አመለኩ። በዚህ በደላቸውም ምክንያት በይሁዳና በኢየሩሳሌም ላይ ቁጣ ወረደ። ወደ እግዚአብሔርም ይመልሷቸው ዘንድ ነቢያትን ይሰድላቸው ነበር፣ መሰከሩባቸውም፣ እነርሱ ግን አላዳመጡም። የእግዚአብሔርም መንፈስ በካህኑ በዮዳሄ ልጅ በዘካርያስ ላይ መጣ። እርሱም በሕዝቡ ፊት ቆመና እግዚአብሔር እንዲህ ይላል፣
የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? መልካምም አይሆንላችሁም። እግዚአብሔርን ስለተዋችሁ እርሱ ትቷችኋል አላቸው። ተማማሉበትም። በንጉሡም ትእዛዝ በእግዚአብሔር ቤት አደባባይ ውስጥ በድንጋይ ወገሩት። እንዲሁም ንጉሡ ኢዮአስ ዮዳሄ ያደረገለትን ቸርነት አላሰበም። ልጁንም ዘካርያስን አስገደለው። እርሱም ሲሞት እግዚአብሔር ይየው ይፈልገው አለ። ዓመቱም ካለፈ በኋላ የሶራውያን ሰራዊት መጡበት። ወደ ይሁዳና ወደ ኢየሩሳሌምም መጥተው ከሕዝቡ መካከል የሕዝቡን አለቆች ሁሉ አጠፉ። ምርኳቸውንም ሁሉ ወደ ንጉሡ ወደ ደማስቆ ላኩ። የሶራውያንም ሰራዊት ቁጥር ጥቂት ሆኖ ሳለ እግዚአብሔር ታላቅን ሰራዊት አሳልፎ በእጃቸው ሰጣቸው። ይህም የሆነው የአባቶቻቸውን አምላክ እግዚአብሔርን ትተው ስለነበረ ነው። እነርሱም በኢዮአስ ላይ ፍርድ ፈረዱበት። ከእርሱም ዘንድ አልፈው ከሄዱ በኋላ እጅግ ታሞ ነበር። የገዛ ባሪያዎቹም ስለ ካህኑ ስለ ዮዳሄ ልጅ ተበቅለው ተማማሉበት። በአልጋውም ላይ ገደሉት፣ ሞተም። በዳዊት ከተማ እንጂ በነገሥታት መቃብር አልቀበሩትም። የተማማሉበትም የአሞናዊቱ የሰማዓት ልጅ ዛባድ፣ የሞዓባዊቱም የሰማሪት ልጅ ዮዛባት ነበሩ። የልጆቹና በእርሱ ላይ የተደረገው ነገር የእግዚአብሔርንም ቤት ማደሱ እነሆ በነገሥታቱ መጽሐፍ ተጽፏል። ልጁም አሜስያስ በእርሱ ፋንታ ነገሠ። ምዕራፍ 25 አሜስያስም መንገሥ በጀመረ ጊዜ የ25 ዓመት ጎልማሳ ነበረ። በኢየሩሳሌምም 29 ዓመት ነገሠ። እናቱ ዮአዳን የተባለች የኢየሩሳሌም ሴት ነበረች። በእግዚአብሔርም ፊት ቅን ነገር አደረገ፣ ነገር ግን በፍጹም ልብ አይደለም። መንግሥትም በጸናለት ጊዜ አባቱን የገደሉትን ባሪያዎች ገደለ። በሙሴም ሕግ መጽሐፍ እንደ ተጻፈ እግዚአብሔርም ሰው ሁሉ በገዛ ኃጢአቱ ይሙት እንጂ አባቶች በልጆች ፋንታ ይሙቱ፣ ልጆችም በአባቶች ፋንታ ይሙቱ ብሎ እንዳዘዘ የነፍሰ ገዳዮችን ልጆች አልገደለም። አሜስያስም ይሁዳን ሰበሰበ። በየአባቶቻቸውም ቤቶች ከሺህ አለቆችና ከመቶ አለቆች እጅ በታች አቆማቸው። ከሀያ ዓመት ጀምሮ ከዚያም በላይ ያሉትን ይሁዳንና ብንያምን ሁሉ ቈጠረ። ለሰልፍም የሚወጡ ጋሻና ጦርም የሚይዙ 300,000 የተመረጡ ሰዎች አገኘ። ደግሞም ከእስራኤል ዘንድ 100,000 ጽኑዓን ኃያላን በመቶ መክሊት ብር ቀጠረ። አንድ እግዚአብሔር ሰው ግን ወደ እርሱ መጥቶ ንጉሥ ሆይ፣ እግዚአብሔር ከእስራኤልና ከኤፍሬም ልጆች ጋር አይደለምና የእስራኤል ጭፍራ ካንተ ጋር አይውጣ። ብትሄድ ግን በእነርሱ ማሸነፍን ብታስብ የመርዳትና የመጣል ኃይል ከእግዚአብሔር ዘንድ ነውና እግዚአብሔር በጠላቶቼ ፊት ይጥልሃል አለው። አሜስያስም የእግዚአብሔርን ሰው ለእስራኤል ጭፍራ የሰጠሁት 100 መክሊት ምን ይሁን አለው። የእግዚአብሔርም ሰው ከዚህ አብልጦ ይሰጥህ ዘንድ እግዚአብሔር ይችላል ብሎ መለሰለት። አሜስያስም ከኤፍሬም የመጡትን ጭፍሮች ወደ ስፍራቸው ይመለሱ ዘንድ ለይቶ አሰናበታቸው። ስለዚህም ቁጣቸው በይሁዳ ላይ ጸና፣ ወደ አገራቸውም በጽኑ ቁጣ ተመለሱ። አሜስያስም በረታ። ሕዝቡንም አውጥቶ ወደ ጨው ሸለቆ ሄደ። ከሴይርም ልጆች 10,000 ገደለ። የይሁዳም ልጆች ደግሞ 10,000 ሰዎችን በሕይወታቸው ማረኩ። ወደ ዓለቱም ራስ ላይ አመጧቸው፣ ከዓለቱም ራስ ላይ ጣሏቸው፣ ሁሉም ተፈጠፈጡ። አሜስያስ ግን ከእርሱ ጋር ወደ ሰልፍ እንዳይሄዱ ያሰናበታቸው ጭፍሮች ከሰማርያ ጀምረው እስከ ቤት ሆሮን ድረስ በይሁዳ ከተሞች ላይ አደጋ ጣሉ። ከእነርሱም 3,000 ገደሉ፣ ብዙ ምርኮም
ማረኩ። አሜሲያስም የኤዶሚያስን ሰዎች ከገደለ በኋላ የሴይርን ልጆች አማልክት አመጣ። የእርሱም አማልክት ይሆኑ ዘንድ አቆማቸው፣ ይሰግድላቸውም ያጥንላቸውም ነበር። ስለዚህም የእግዚአብሔር ቁጣ በአሜሲያስ ላይ ነደደና ሕዝባቸውን ካንተ እጅ ያላዳኑትን የአሕዛብን አማልክት ስለምን ፈለግካቸው? የሚል ነቢይ ሰደደበት። እርሱም ሲናገር ንጉሡ በውኑ አንተ የንጉሡ አማካሪ ልትሆን ሾመንሃልን? ተው፣ ቅጣትን ስለምን ትሻለህ? አለው። ነቢዩም ይህን አድርገሃልና ምክሬንም አልሰማህምና እግዚአብሔር ሊያጠፋህ እንዳሰበ አወቁ ብሎ ተወ። የይሁዳም ንጉሥ አሜስያስ ምክር አደረገና ና እርስ በርሳችን ፊት ለፊት እንተያይ ብሎ ወደ እስራኤል ንጉሥ ወደ ኢዩ ልጅ ወደ ኢዩ አካዝ ልጅ ወደ ኢዮአስ ላከ። የእስራኤልም ንጉሥ ኢዮአስ የሊባኖስ ኩርንችት ልጅህን ለልጄ ሚስት አድርገ ስጠው ብሎ ወደ ሊባኖስ ዝግባ ላከ። የሊባኖስም አውሬ አልፎ ኩርንችቱን ረገጠ። አንተም እነሆ ኤዶምያስን መትቻለሁ ብለህ ኰርተሃል። በቤትህ ተቀምጠ አንተ ከይሁዳ ጋር ተወድቅ ዘንድ ስለምን መከራ ትሻለህ? ብሎ ወደ ይሁዳ ንጉሥ ወደ አሜስያስ ላከ። የኤዶምያስንም አማልክት ስለፈለጉ በጠላቶቻቸው እጅ አሳልፎ ይሰጣቸው ዘንድ የእግዚአብሔር ፈቃድ ነበረና አሜስያስ አልሰማም። የእስራኤልም ንጉሥ ኢዮአስ ወጣ። እርሱና የይሁዳ ንጉሥ አሜስያስም በይሁዳ ባለች በቤት ሳሚስ ላይ እርስ በርሳቸው ተያዩ። ይሁዳም በእስራኤል ፊት ተመታ፣ እያንዳንዱም ወደ ድንኳኑ ሸሸ። የእስራኤልም ንጉሥ ኢዮአስ የይሁዳን ንጉሥ የአካዝያስን ልጅ የኢዮአስን ልጅ አሜስያስን በቤተ ሳሚስ ይዞ ወደ ኢየሩሳሌም አመጣው። የኢየሩሳሌምንም ቅጥር ከኤፍሬም በር ጀምሮ እስከ ማዕዘኑ በር ድረስ 400 ክንድ አፈረሰ። ወርቁንና ብሩን ሁሉ በእግዚአብሔርም ቤት ከኦቤድ ኤዶም ጋር የነበሩትን ዕቃዎች ሁሉ የንጉሡን ቤተ መዛግብት በመያዣ የተያዙትንም ወስዶ ወደ ሰማርያ ተመለሰ። የይሁዳም ንጉሥ የኢዮአስ ልጅ አሜስያስ ከእስራኤል ንጉሥ ከኢዮአካዝ ልጅ ከኢዮአስ ሞት በኋላ 15 ዓመት ኖረ። የቀረውም የፊተኛውና የኋለኛው የአሜስያስ ነገር እነሆ በይሁዳና በእስራኤል ነገሥታት መጽሐፍ የተጻፈ አይደለምን? አሜስያስም እግዚአብሔርን ከመከተል ከራቀ በኋላ በኢየሩሳሌም የአመፅ መሐላ አደረጉበት። ወደ ለኪሶም ኮበለለ፣ በስተኋላውም ወደ ለኪሶ ላኩ። በዚያም ገደሉት፣ በፈረስም ጭነው አመጡት፣ በዳዊትም ከተማ ከአባቶቹ ጋር ቀበሩት። ምዕራፍ 26 የይሁዳም ሕዝብ ሁሉ የ16 ዓመት ጎልማሳ የነበረውን ኦዝያንን ወስደው በአባቱ በአሜስያስ ፋንታ አነገሱት። ንጉሡም ከአባቶቹ ጋር ካንቀላፋ በኋላ ኦዝያን ኤላትን ሠራ፣ ወደ ይሁዳም መለሳት። ኦዝያንም መንገሥ በጀመረ ጊዜ የ16 ዓመት ጎልማሳ ነበረ። በኢየሩሳሌምም 52 ዓመት ነገሠ። እናቱም ኢኮልያ የተባለች የኢየሩሳሌም ሴት ነበረች። አባቱም አሜስያስ እንዳደረገው ሁሉ በእግዚአብሔር ፊት ቅን ነገር አደረገ። እግዚአብሔርንም መፍራት ባስተማረ በዘካርያስ ዘመን እግዚአብሔርን ይፈልግ ዘንድ ልብ አደረገ። እግዚአብሔርንም በፈለገ ጊዜ እግዚአብሔር ነገሩን አከናወነለት። ወጥቶም ከፍልስጤማውያን ጋር ተዋጋ። የጌትንና የይብናን የአዛጦንንም ቅጥር አፈረሰ። በአዛጦንና በፍልስጤማውያንም አገር ከተሞችን ሠራ።
እግዚአብሔርም በፍልስጤማውያንና በጉርባአል በሚኖሩ አረባውያን በሙዑናውያንም ላይ ረዳው። አሞናውያንም ለኦዚያን ገበሩ፣ እጅግም በርትቶ ነበርና ዝናው እስከ ግብጽ መግቢያ ድረስ ተሰማ። ኦዚያንም በኢየሩሳሌም በማዕዘኑ በርና በሸለቆ በር ቅጥሩም በዞረበት ማዕዘን አጠገብ ግንቦችን ሰርቶ መሸጋቸው። ብዙ እንስሶች ነበሩትና በምድረ በዳውና በቆላው በደጋውም ግንብ ሠራ። ብዙ ጉድጓድም ማሰ፣ ደግሞም እርሻ ይወድ ነበርና በተራራማውና በፍሬያማው ስፍራ አራሾችና አትክልተኞች ነበሩት። ደግሞም ለኦዚያን በሰራዊት ውስጥ ሰልፈኞች ነበሩት። በንጉሡም አለቃ በሐናንያ ትእዛዝ ባለቃውም በምእስያና በጸሐፊውም በይኢኤል እጅ እንደ ተቈጠሩ ወደ ሰልፍ በየቁጥራቸው ይወጡ ነበር። የአባቶቻቸውን ቤቶች አለቆች የጽኑዓን ኃያላኑ ቁጥር ሁሉ 2600 ነበረ። ንጉሡንም በጠላቱ ላይ ያግዝ ዘንድ በታላቅ ኃይል ወደ ሰልፍ የሚወጣ ከእጃቸውም በታች የነበረ ሰራዊት 370,500 ነበር። ኦዚያንም ለጭፍራው ሁሉ ጋሻና ጦር፣ ራስ ቆርና ጥሩር፣ ቀስትና የሚወነጭፉትን ድንጋይ አዘጋጀላቸው። በኢየሩሳሌምም በብልሃተኞች እጅ የተሠሩትን በግንብና በቅጥር ላይ የሚኖሩትን ፍላጻና መርግ የሚወረውርባቸውን መሣሪያዎች አደረገ። እስኪ በረታም ድረስ እግዚአብሔር በድንቅ ረድቶታልና ዝናው እስከ ሩቅ ድረስ ተሰማ። ነገር ግን በበረታ ጊዜ ለጥፋት ልቡ ታበየ፣ አምላኩንም እግዚአብሔርን በደለ። ወደ መቅደስም ገብቶ በዕጣን መሠዊያ ላይ አጠነ። ካህኑም አዛርያስ ከእርሱ ጋር ጽኑዓን የነበሩ 80 የእግዚአብሔር ካህናት ተከትለው ገቡ። ንጉሡንም ኦዚያንን እየተቃወሙ ኦዚያን ሆይ ዕጣን ማጠን የተቀደሱት የአሮን ልጆች የክህነቱ ሹመት ነው እንጂ ለእግዚአብሔር ታጥን ዘንድ ላንተ አይገባህም፣ በድለሃልና ከመቅደስ ውጣ፣ ከአምላክም ከእግዚአብሔር ዘንድ ክብር አይሆንልህም አሉት። ኦዚያንም ተቈጣ፣ የሚያጥንበትም ጥና በእጁ ነበረ። ካህናቱንም በተቈጣ ጊዜ በካህናቱ ፊት በእግዚአብሔር ቤት ውስጥ በዕጣን መሠዊያው አጠገብ ሳለ በግንባሩ ላይ ለምጽ ታየ። ታላቁም ካህን አዛርያስ ካህናቱም ሁሉ ተመለከቱት፣ እነሆም በግንባሩ ላይ ለምጽ ነበረ። ፈጥነውም አባረሩት። እርሱም ደግሞ እግዚአብሔር ቀስፎት ነበርና ይወጣ ዘንድ ቸኰለ። ኦዚያን እስኪሞት ድረስ ለምጻም ነበረ። ለምጻምም ሆኖ ከእግዚአብሔር ቤት ተቈርጧልና በተለየ ቤት ይቀመጥ ነበር። ልጁም ኢዮአታም በንጉሡ ቤት ላይ ሆኖ በምድሩ ሕዝቡ ላይ ይፈርድ ነበር። የቀረውንም የፊተኛውንና የኋለኛውን የኦዚያንን ነገር ነቢዩ የአሞጽ ልጅ ኢሳይያስ ጽፎታል። ኦዚያንም ከአባቶቹ ጋር አንቀላፋ፣ ለምጻም ነው ብለው ከአባቱ ጋር በነገሥታቱ መቃብር እርሻ ውስጥ ቀበሩት። ልጁም ኢዮአታም በእርሱ ፋንታ ነገሠ። ምዕራፍ 27 ኢዮአታምም መንገሥ በጀመረ ጊዜ የ25 ዓመት ጎልማሳ ነበረ። በኢየሩሳሌምም 16 ዓመት ነገሠ። እናቱም የሳዶቅ ልጅ ኢየሩሳ ትባል ነበር። አባቱም ኦዚያን እንዳደረገው ሁሉ በእግዚአብሔር ፊት ቅን ነገር አደረገ። ነገር ግን ወደ እግዚአብሔር መቅደስ አልገባም፣ ሕዝቡም ገና ይበድል ነበር። የእግዚአብሔርን ቤት የላይኛውንም በር ሠራ፣ በኦፌልም ቅጥር ላይ እጅግ ሠራ። በተራራማውም በይሁዳ አገር ላይ ከተሞችን ሠራ፣ በዱር ስፍራዎችም አምባዎችንና ግንቦችን ሠራ። ከአሞንም ልጆች ንጉሥ ጋር ተዋጋ፣ አሸነፋቸውም። በዚያም ዓመት የአሞን ልጆች 100 መክሊት ብር፣ 10,000 የቆሬስ መስፈሪያ ስንዴ፣ 10,000 የቆሬስ መስፈሪያ ገብስ ሰጡት። እንዲሁም ደግሞ የአሞን ልጆች በሁለተኛውና በሦስተኛው ዓመት ሰጡት። ኢዮአታምም በአምላኩ በእግዚአብሔር ፊት መንገዱን አቅንቶአልና በረታ።
የቀረውም የኢዮአታም ነገር ሰልፉም ሁሉ ሥራውም እነሆ በእስራኤልና በይሁዳ ነገሥታት መጽሐፍ ተጽፏል። መንግሥት በጀመረ ጊዜ የሀያ አምስት ዓመት ጎልማሳ ነበረ። በኢየሩሳሌምም 16 ዓመት ነገሠ። ኢዮአታምም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ቀበሩት። ልጁም አካዝ በርሱ ፋንታ ነገሠ። ምዕራፍ 28 አካዝ መንግሥት በጀመረ ጊዜ የሀያ ዓመት ጎልማሳ ነበረ። በኢየሩሳሌምም 16 ዓመት ነገሠ። እንደ አባቱም እንደ ዳዊት በእግዚአብሔር ፊት ቅን ነገር አላደረገም፣ ነገር ግን በእስራኤል ነገሥታት መንገድ ሄደ። ደግሞም ለበዓሊም ቀልጠው የተሠሩትን ምስሎችን ሠራ። ደግሞም በሄኖም ልጅ ሸለቆ ውስጥ አጠነ። እግዚአብሔር ከእስራኤል ልጆች ፊት እንዳሳደዳቸው እንደ አሕዛብ ክፉ ልማድ ልጆቹን በእሳት አቃጠለ። በኮረብታውም መስገጃዎችና በተራሮችም ላይ በለመለመውም ዛፍ ሁሉ በታች ይሰዋና ያጥን ነበረ። ስለዚህ አምላኩ እግዚአብሔር በሶርያ ንጉሥ እጅ አሳልፎ ሰጠው። ሶርያውያንም መቱት። ከእርሱም ብዙ ምርኮኞች ወስደው ወደ ደማስቆ አመጡ። ደግሞም በእስራኤል ንጉሥ እጅ አሳልፎ ሰጠው። እርሱም በታላቅ አመታት መታው። የአባቶቻቸውንም አምላክ እግዚአብሔርን ትተውት ነበርና የሮሜልየ ልጅ ፋቁሔ በአንድ ቀን ከይሁዳ 120,000 ገደለ። ሁሉም ጽኑዓን ነበሩ። ከኤፍሬምም ወገን የነበረ ኃያል ሰው ዝክሪ የንጉሡን ልጅ መእስያንና የቤቱን አዛዥ አዛሪቃምን፣ ለንጉሡም በማዕረግ ሁለተኛ የሆነውን ሕልቃናን ገደለ። የእስራኤል ልጆች ከወንድሞቻቸው 200,000 ሴቶችን ወንዶችና ሴቶች ልጆችንም ማረኩ። እጅግም ምርኮ ከእነርሱ ወስደው ወደ ሰማርያ አገቡ። በዚያም ኦዴድ የተባለ የእግዚአብሔር ነቢይ ነበረ። ወደ ሰማርያም የሚመጣውን ጭፍራ ሊገናኘው ወጣ። እንዲህም አላቸው፣ እነሆ የአባቶቻችሁ አምላክ እግዚአብሔር ይሁዳን ስለ ተቈጣ በእጃችሁ አሳልፎ ሰጣቸው። እናንተም ወደ ሰማይ በሚደርስ ቁጣ ገደላችኋቸው። አሁንም የይሁዳና የኢየሩሳሌም ልጆች ባሪያዎች ሆነው ይገዙላችሁ ዘንድ ታስባላችሁ። ነገር ግን አምላካችሁን እግዚአብሔርን የበደላችሁት በደል በእናንተ ዘንድ የለምን? አሁንም ስሙኝ፣ የእግዚአብሔር ቁጣ በላያችሁ ነዷልና ከወንድሞቻችሁ የወሰዳችኋቸውን ምርኮኞች መልሱ። ደግሞም ከኤፍሬም ልጆች አለቆች የዮሐናን ልጅ አዛርያስ፣ የሚሽሌሞትም ልጅ በራኪያ፣ የሰለሙም ልጅ ይዝቅያ፣ የሃድላይም ልጅ አሜሳይ ከሰልፍ በተመለሱት ላይ ተቃወሟቸው። ደግሞም በእግዚአብሔር ፊት በእኛ ላይ በደል ታመጡብናላችሁና ኀጢአታችንንና በደላችንን ታበዙብናላችሁና የተማረኩትን ወደዚያ አታግቡ፣ በደላችን ታላቅ ነውና የመቅሰፍቱም ቁጣ በእስራኤል ላይ ነውና አሏቸው። ሰልፈኞቹም ምርኮኞቹና ምርኮውን ባለቆችና በጉባኤ ሁሉ ፊት ተዉ። በስማቸውም የተጻፉ ሰዎች ተነስተው ምርኮኞቹን ወሰዱ። በመካከላቸውም ራቁታቸውን ለነበሩ ሁሉ ከምርኮው አለበሷቸው፣ አጎናጸፏቸውም፣ ጫማም በእግራቸው አደረጉላቸው። መገቧቸውም፣ አጠጧቸውም፣ ቀቧቸው። ደካሞቹንም ሁሉ በአህዮች ላይ አስቀመጧቸው። ዘንባባም ወዳለበት ከተማ ወደ ኢያሪኮ ወደ ወንድሞቻቸው አመጧቸው፣ ወደ ሰማርያም ተመለሱ። በዚያን ጊዜ ንጉሡ አካዝ እርዳታ ፈልጎ ወደ አሶር ንጉሥ ላከ። የኤዶምያስ ሰዎች ዳግመኛ መጥተው ይሁዳን መጥተው ብዙ ምርኮኛ ወስደው ነበርና፣ ደግሞም በፍልስጤማውያን በቈላውና በደቡብ በኩል ባሉ በይሁዳ ከተሞች አደጋ ጥለው ነበር። ቤተ ሳሚስና ኤሎንን፣ ግዴሮትንም፣ ሶክንና መንደሮቿን፣ ተምናንና መንደሮቿን፣
ጊምዞንና መንደሮቿን ወስደው በዚያ ተቀመጠው ነበር። የይሁዳም ንጉሥ አካዝ እግዚአብሔርን ክዷልና ከርሱም እጅግ ርቋልና እግዚአብሔር ስለ እርሱ ይሁዳን አዋረደው። የአሶርም ንጉሥ ቴልጌልቴልፌልሶር መጥቶ አስጨነቀው እንጂ አልረዳውም። አካዝም ከእግዚአብሔር ቤት ከንጉሡና ካለቆቹም ቤት እኩሌታውን ገፈፈ፣ ለአሶርም ንጉሥ ሰጠ፤ ነገር ግን አንዳች አልተጠቀመበትም። ይህም ንጉሥ አካዝ በተጨነቀ ጊዜ እግዚአብሔርን መበደል አበዛ። ለመቱትም ለደማስቆ አማልክት የሶርያንን ነገሥታት አማልክት ረድተዋቸዋልና እኔም ይረዱ ዘንድ እሰዋላቸዋለሁ ብሎ ሰዋላቸው። ነገር ግን ለእርሱና ለእስራኤል ሁሉ እንቅፋት ሆኑ። አካዝም የእግዚአብሔርን ቤት ዕቃዎች ሁሉ ወስዶ ሰባበራቸው፣ የእግዚአብሔርን ቤት ደጅ ቈለፈ፣ በኢየሩሳሌምም ማዕዘን ሁሉ መሠዊያ ሠራ። በይሁዳም ከተሞች ሁሉ ለሌሎች አማልክት ያጥን ዘንድ የኮረብታ መስገጃዎችን አሠራ፣ የአባቶቹንም አምላክ እግዚአብሔርን አስቈጣ። የቀረውም ነገርና ሥራው ሁሉ የፊተኛውና የኋለኛው እነሆ በይሁዳና በእስራኤል ነገሥታት መጽሐፍ ተጽፏል። አካዝም ከአባቶቹ ጋር አንቀላፋ፣ በከተማይቱም በኢየሩሳሌም ቀበሩት። ነገር ግን ወደ እስራኤል ነገሥታት መቃብር አላገቡትም። ልጁም ሕዝቅያስ በርሱ ፋንታ ነገሠ። ምዕራፍ 29 ሕዝቅያስም የ25 ዓመት ጎልማሳ በነበረ ጊዜ መንገሥ ጀመረ፣ በኢየሩሳሌም 29 ዓመት ነገሠ። እናቱም የዘካርያስ ልጅ አቡ ትባል ነበር። አባቱም ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ። በነገሠም በመጀመሪያው ዓመት በመጀመሪያው ወር የእግዚአብሔርን ቤት ደጆች ከፈተ፣ አደሳቸውም። ካህናቱንና ሌዋውያኑንም አስመጣ፣ በምሥራቅ በኩል ባለው አደባባይም ሰበሰባቸው፣ እንዲህም አላቸው። ሌዋውያን ሆይ ስሙኝ፣ ተቀደሱ፣ የአባቶቻችሁን አምላክ እግዚአብሔርን ቤት ቀድሱ፣ ርኩስን ነገር ሁሉ ከመቅደስ አስወግዱ። አባቶቻችን ተላልፈዋል፣ በአምላካችን በእግዚአብሔርም ፊት ክፉ አድርገዋል፣ እርሱንም ትተዋል፣ ፊታቸውንም ከእግዚአብሔር መኖሪያ መልሰዋል፣ ወደ እርሷም ጀርባቸውን አዙረዋል። ደግሞም የወለሉን ደጆች ቈልፈዋል፣ መብራቶቹንም አጥፍተዋል፣ በመቅደሱም ውስጥ ለእስራኤል አምላክ አላጠኑም፣ የሚቃጠለውንም መሥዋዕት አላቀረቡም። ስለዚህም የእግዚአብሔር ቁጣ በይሁዳና በኢየሩሳሌም ላይ ሆነ። በዐይናችሁም እንደምታዩ ለድንጋጤና ለመደነቂያ ለመዘማበቻም አሳልፎ ሰጣቸው። እነሆም ስለዚህ አባቶቻችን በሰይፍ ወደቁ፣ ወንዶችና ሴቶች ልጆቻችንም ሚስቶቻችንም ተማረኩ። አሁንም የቁጣው ጽናት ከእኛ እንዲመለስ ከእስራኤል አምላክ ከእግዚአብሔር ጋር ቃል ኪዳን አደርግ ዘንድ በልቤ አስቤአለሁ። ልጆቼ ሆይ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቹም ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ። ሌዋውያኑም ከቀዓት ልጆች የአማሲ ልጅ መሐትና የአዛርያስ ልጅ ኢዮኤል፣ ከሜራሪም ልጆች የአብዲ ልጅ ቂስና፣ የይሃሌልኤል ልጅ አዛርያስ፣ የኬዲሶንም ልጅ የዛማት ልጅ ዮአክና፣ የዮአክ ልጅ ኤድን፣ የኤልጻፋንም ልጅ ሸምሪና ይኢኤል፣ ከአሳፍም ልጆች ዘካርያስና መታንያ፣ ከኤማንም ልጆች ይህኤልና ሰሜኢ፣ ከኤዶታምም ልጆች ሸማያና ኡዚኤል ተነሱ። ወንድሞቻቸውንም ሰበሰቡ፣ ተቀደሱ። በእግዚአብሔር ቃል እንደ መጣው እንደ ንጉሡ ትእዛዝ የእግዚአብሔርን ቤት ያነጹ ዘንድ ገቡ። ካህናቱም ያነጹት ዘንድ ወደ እግዚአብሔር ቤት ወደ ውስጡ ገቡ።
በእግዚአብሔርም መቅደስ ያገኙትን እርኩስ ነገር ሁሉ ወደ እግዚአብሔር ቤት አደባባይ አወጡ። ሌዋውያንም ወስደው ወደ ሜዳ ወደ ቄድሮን ወንዝ ጣሉት። በመጀመሪያውም ወር በመጀመሪያው ቀን ይቀድሱ ጀመር። በዚያውም ወር በስምንተኛው ቀን ወደ እግዚአብሔር ቤት ወለል ደረሱ። የእግዚአብሔርንም ቤት በስምንት ቀን ቀደሱ። በመጀመሪያውም ወር በ16ኛው ቀን ፈጸሙ። ወደ ውስጥም ወደ ንጉሡ ወደ ሕዝቅያስ ገብተው የእግዚአብሔርን ቤት ሁሉ ለሚቃጠልም መሥዋዕት የሚሆነውን መሠዊያና ዕቃውን ሁሉ የገጹንም ኅብስት ገበታና ዕቃውን ሁሉ አንጽተናል። ንጉሡም አካዝ ነግሶ በመተላለፍ ያረከሰውን ዕቃ ሁሉ አዘጋጅተናል ቀድሰናልም። እነሆም በእግዚአብሔር መሠዊያ ፊት ሆነዋል አሉት። ንጉሡም ሕዝቅያስ ማልዶ ተነሣ፣ የከተማይቱንም አለቆች ሰበሰበ፣ ወደ እግዚአብሔርም ቤት ወጣ። ስለ መንግሥቱና ስለ መቅደሱም ስለ ይሁዳ 7 ወይፈኖችን 7 አውራ በጎች 7 የበግ ጠቦቶች 7 አውራ ፍየሎች ለኀጢአት መሥዋዕት አመጡ። የአሮንንም ልጆች ካህናቱን በእግዚአብሔር መሠዊያ ላይ አሳርጓቸው አላቸው። ወይፈኖችንም አረዱ። ካህናቱም ደሙን ተቀብለው በመሠዊያው ላይ ረጩት። አውራ በጎቹንም አረዱ፣ ደሙንም በመሠዊያው ላይ ረጩት። ጠቦቶችንም አረዱ፣ ደሙንም በመሠዊያው ላይ ረጩት። የኀጢአትንም መሥዋዕት የሚሆኑትን አውራ ፍየሎችን በንጉሡና በጉባኤው ፊት አቀረቡ፣ እጃቸውንም ጫኑባቸው። ካህናቱም አረዷቸው። ንጉሡም የሚቃጠል መሥዋዕትና የኀጢአት መሥዋዕት ለእስራኤል ሁሉ እንዲደረግ አዞ ነበርና ለእስራኤል ሁሉ ማስተሰሪያ ያደርጉ ዘንድ የኀጢአቱን መሥዋዕት ደም በመሠዊያ ላይ አቀረቡ። ይህንም ትእዛዝ እግዚአብሔር በነቢያቱ እጅ አዞናልና እንደ ዳዊትና እንደ ንጉሡ ባለ ራእይ እንደ ጋድ እንደ ነቢዩም እንደ ናታን ትእዛዝ ጸናጽልና በገና መሰንቆም አስይዞ ሌዋውያንን በእግዚአብሔር ቤት አቆመ። ሌዋውያኑም የዳዊትን የዜማ ዕቃ ይዘው ካህናቱም መለከቱን ይዘው ቆመው ነበር። ሕዝቅያስም የሚቃጠለውን መሥዋዕት በመሠዊያው ላይ ያሳርጉ ዘንድ አዘዘ። የሚቃጠለውን መሥዋዕት ማድረግ በተጀመረ ጊዜ የእግዚአብሔር መዝሙር ደግሞ ተጀመረ፣ መለከቱም ተነፋ። የእስራኤልም ንጉሥ የዳዊት ዜማ ዕቃ ተመታ። ጉባኤውም ሁሉ ሰገዱ፣ መዘምራኑም ዘመሩ፣ መለከተኞቹም ነፉ። የሚቃጠለውን መሥዋዕት እስኪፈጸም ድረስ ይህ ሁሉ ሆነ። ማቅረቡንም በፈጸሙ ጊዜ ንጉሡና ከእርሱ ጋር የነበሩ ሁሉ አገነበሱ ሰገዱም። ንጉሡም ሕዝቅያስና አለቆቹ ሌዋውያንም በዳዊትና በባለ ራእዩ በአሳፍ ቃል እግዚአብሔርን ያመሰግኑ ዘንድ አዘዙ። በደስታም አመሰገኑ፣ አጎነበሱም፣ ሰገዱም። ሕዝቅያስም አሁን ለእግዚአብሔር ተቀድሳችኋል፣ ቅረቡ፣ መሥዋዕቱንና የምስጋናውን መሥዋዕት ወደ እግዚአብሔር ቤት አምጡ ብሎ ተናገረ። ጉባኤውም መሥዋዕቱንና የምስጋናውን መሥዋዕት አመጡ። ልባቸውም የፈቀደ ሁሉ የሚቃጠለውን መሥዋዕት አመጡ። ጉባኤውም ያመጡት የሚቃጠል መሥዋዕት ቁጥር 70 ወይፈን 100 አውራ በጎች 200 የበግ ጠቦቶች ነበረ። ይህ ሁሉ ለእግዚአብሔር የሚቃጠል መሥዋዕት ነበረ። የተቀደሱትም ቁጥር 600 በሬዎች 3000ም በጎች ነበረ። ነገር ግን ካህናቱ የሚቃጠለውን መሥዋዕት ለመግፈፍ ጥቂቶች ነበሩ። ስለዚህ ሌዋውያኑ በቅን ልብ ከካህናት ይልቅ ይቀደሱ ነበርና ሥራው እስኪፈጸም ድረስ ካህናቱም እስኪቀደሱ ድረስ ወንድሞቻቸው ሌዋውያን ያግዟቸው ነበር። የሚቃጠለውን መሥዋዕት የደህንነቱን መሥዋዕት ስብ ከሚቃጠለው መሥዋዕት ሁሉ ጋር የሚቀርበው የመጠጥ ቁርባን ብዙ ነበረ። እንዲሁም የእግዚአብሔር ቤት አገልግሎት ተዘጋጀ። ሕዝቅያስና ሕዝቡም ሁሉ እግዚአብሔር ለሕዝቡ ስላዘጋጀው ነገር ደስ አላቸው። ይህም ነገር በድንገት ተደረገ።
ምዕራፍ 30 ለእስራኤልም ማምላክ ለእግዚአብሔር ፋሲካ ያደርጉ ዘንድ ወደ እግዚአብሔር ቤት ወደ ኢየሩሳሌም እንዲወጡ ሕዝቅያስ ወደ እስራኤልና ወደ ይሁዳ ሁሉ ላከ። ደግሞም ወደ ኤፍሬምና ወደ መናሴም ደብዳቤ ጻፈ። ካህናቱም በሚበቃ ቁጥር ስላልተቀደሱ ሕዝቡም ገና በኢየሩሳሌም ስላልተሰበሰቡ በጊዜው ያደርጉት ዘንድ አልቻሉምና ንጉሡና አለቆቹ የኢየሩሳሌምን ጉባኤ ሁሉ በሁለተኛው ወር ፋሲካውን ያደርጉ ዘንድ ተመካክረው ነበር። ነገሩም ለንጉሡና ለጉባኤው ሁሉ አይን መልካም ነበር። እንደ ተጻፈም በብዙ ቁጥር አላደረጉም ነበርና የእስራኤልን አምላክ እግዚአብሔርን ፋሲካ በኢየሩሳሌም ያደርጉ ዘንድ እንዲመጡ ከቤርሳቤህ ጀምሮ እስከ ዳን ድረስ ለእስራኤል ሁሉ አዋጅ እንዲነገር ወሰኑ። እንደ ንጉሡም ተእዛዝ መልእክተኞች እንዲህ የሚለውን የንጉሡንና ያለቆችን ደብዳቤ ይዘው ወደ እስራኤልና ወደ ይሁዳ ሁሉ ሄዱ። የእስራኤል ልጆች ሆይ፣ እግዚአብሔር ከአሶር ነገሥታት እጅ እንዳመለጠ ቅሬታችሁ እንዲመልስ ወደ አብርሃምና ወደ ይስሐቅ ወደ እስራኤልም ማምላክ ተመለሱ። እናንተም እንደምታዩት የተፈቱ እስኪያደርጋቸው ድረስ የአባቶቻቸውን አምላክ እግዚአብሔርን እንደበደሉ እንደ አባቶቻችሁና እንደ ወንድሞቻችሁ አትሁኑ። አባቶቻችሁም እንደነበሩ አንገተ ደንዳና አትሁኑ። እጃችሁንም ለእግዚአብሔር ስጡ፣ ለዘላለም ወደ ተቀደሰው ወደ መቅደሱ ግቡ። ጽኑ ቁጣውም ከእናንተ እንዲመልስ አምላካችሁን እግዚአብሔርን አምልኩ። አምላካችሁም እግዚአብሔር ቸርና መሐሪ ነውና ወደ እርሱም ብትመለሱ ፊቱን ከእናንተ አያዞርምና ወደ እግዚአብሔር ብትመለሱ ወንድሞቻችሁና ልጆቻችሁ በማረኳቸው ፊት ምሕረትን ያገኛሉ፣ ደግሞም ወደዚች ምድር ይመለሳሉ። መልእክተኞቹም ከከተማው ወደ ከተማ በኤፍሬምና በምናሴ አገር እስከ ዛብሎን ሄዱ። እነዚያ ግን በንቀት ሳቁባቸው፣ አፌዙባቸው። ነገር ግን ከአሴርና ከምናሴ ከዛብሎንም አያሌ ሰዎች ሰውነታቸውን አዋረዱ፣ ወደ ኢየሩሳሌምም መጡ። ደግሞም አንድ ልብ ይሰጣቸው ዘንድ በእግዚአብሔር ቃል የሆነውን የንጉሡንና ያለቆችን ትእዛዝ ያደርጉ ዘንድ የእግዚአብሔር እጅ በይሁዳ ላይ ሆነ። በሁለተኛውም ወር የቂጣውን በዓል ያደርግ ዘንድ እጅግ ታላቅ ጉባኤ የሆነ ሕዝብ በኢየሩሳሌም ተከማቸ። ተነስተውም በኢየሩሳሌም የነበሩትን መሠዊያዎችና ለጣዖታት የሚያጥኑበትን ዕቃ ሁሉ አስወገዱ፣ በቄድሮንም ወንዝ ጣሉት። በሁለተኛውም ወር በ14ኛውም ቀን ፋሲካውን አደረጉ። ካህናቱና ሌዋውያንም አፈሩ፣ ተቀደሱም። ወደ እግዚአብሔርም ቤት የሚቃጠለውን መሥዋዕት አመጡ። እንደ እግዚአብሔርም ሰው እንደ ሙሴ ሕግ በሥርዓታቸው ቆሙ። ካህናቱም ከሌዋውያን እጅ የተቀበሉትን ደም ይረጩ ነበር። በጉባኤውም ያልተቀደሱ እጅግ ሰዎች ነበሩ። ስለዚህም ሌዋውያንም ለእግዚአብሔር ይቀድሷቸው ዘንድ ንጹሐን ላልሆኑ ሁሉ ፋሲካን ያርዱላቸው ነበር። እንደ ትእዛዙም ሳይሆን ከኤፍሬምና ከምናሴ ከይሳኮርና ከዛብሎንም ወገን እጅግ ሰዎች ሳይነጹ ፋሲካውን በሉ። ሕዝቅያስም ምንም እንደ መቅደሱ ማንጻት ባይነጻ የአባቶቹን አምላክ እግዚአብሔርን ለመፈለግ ልቡን የሚያቀናውን ሁሉ ቸሩ እግዚአብሔር ይቅር ይበለው ብሎ ስለ እነርሱ ጸለየ። እግዚአብሔርም ሕዝቅያስን ሰማው፣ ሕዝቡንም ፈወሰ። በኢየሩሳሌምም ተገኝተው የነበሩ የእስራኤል ልጆች የቂጣውን በዓል በታላቅ ደስታ 7 ቀን አደረጉ። ሌዋውያኑና ካህናቱም በዜማ ዕቃ ለእግዚአብሔር እየዘመሩ ዕለት ዕለት እግዚአብሔርን ያመሰግኑ ነበር። ሕዝቅያስም በእግዚአብሔር አገልግሎት አስተዋዮች የነበሩትን ሌዋውያንን ሁሉ ያጽናና ነበር። የደህንነቱንም መሥዋዕት እያቀረቡ የአባቶቻቸውንም አምላክ እያመሰገኑ 7 ቀን በዓል አደረጉ። የይሁዳም ንጉሥ ሕዝቅያስ ስለ ቁርባን 1,000 ወይፈኖችና 7,000 በጎች ለጉባኤው ሰጥቶ ነበር።
አለቆቹም ሺ ወይፈኖችና 10 ሺ በጎች ለጉባኤው ሰጥተው ነበርና ከካህናቱም እጅግ ብዙ ተቀድሰው ነበርና ጉባኤው ሁሉ እንደገና 7 ቀን በዓል ያደርጉ ዘንድ ተመካከሩ። በደስታም እንደገና 7 ቀን በዓል አደረጉ። የይሁዳም ጉባኤ ሁሉ ካህናቱና ለዋውያኑ ከእስራኤልም የመጡ ጉባኤ ሁሉ ከእስራኤልም አገር የመጡትና በይሁዳ የኖሩት እንግዶች ደስ አላቸው። በኢየሩሳሌምም ታላቅ ደስታ ሆነ። ከእስራኤል ንጉሥ ከዳዊት ልጅ ከሰለሞንም ዘመን ጀምሮ እንደዚህ ያለ በዓል በኢየሩሳሌም አልተደረገም ነበር። ካህናቱና ለዋውያኑም ተነስተው ሕዝቡን ባረኩ። ድምፃቸውም ተሰማ። ጸሎታቸውም ወደ ቅዱስ መኖሪያው ወደ ሰማይ አረገ። ምዕራፍ 31 ይህም ሁሉ በተፈጸመ ጊዜ በዚያ የተገኙ እስራኤል ሁሉ ወደ ይሁዳ ከተሞች መጥተው ሁሉን ፈጽመው እስካጠፏቸው ድረስ ሐውልቶቹን ሰባበሩ፣ የማምለኪያ አጸዶችም ቆረጡ። በይሁዳና በብንያምም ሁሉ ደግሞ በኤፍሬምና በመናሴ የነበሩትን የኮረብታ መስገጃዎችና መሠዊያዎች አፈረሱ። የእስራኤልም ልጆች ሁሉ ወደ ርስታቸውና ወደ ከተሞቻቸው ተመለሱ። ሕዝቅያስም የካህናቱንና የለዋውያንን ሰሞን በየክፍላቸውና በየአገልግሎታቸው አቆመ። በእግዚአብሔር ቤት አደባባይ በሮች የሚቃጠለውን መሥዋዕትና የደህንነቱን መሥዋዕት ያቀርቡ ዘንድ ያገለግሉም ዘንድ ያመሰግኑም ያከብሩም ዘንድ ካህናቱንና ለዋውያኑን አቆመ። በእግዚአብሔርም ሕግ እንደ ተጻፈ በጠዋትና በማታ በሰንበታቱም በመባቻዎቹም በበዓላትም ለሚቀርበው ለሚቃጠለው መሥዋዕት ንጉሡ ከገንዘቡ የሚከፍለውን ወሰነ። በእግዚአብሔርም ቤት አገልግሎት እንዲጸኑ ለካህናቱና ለሌዋውያን ክፍላቸውን ይሰጡ ዘንድ በኢየሩሳሌም የሚኖሩትን ሕዝብ አዘዘ። ይህንም ነገር እንዳዘዘ የእስራኤል ልጆች የእህሉንና የወይን ጠጁን የዘይቱንና የማሩንም የእርሻውንም ፍሬ ሁሉ በኩራት ሰጡ። የሁሉንም አስራት አብዝተው አቀረቡ። በይሁዳም ከተሞች የሚኖሩ የእስራኤልና የይሁዳ ልጆች የበሬውንና የበጉን አስራት ለአምላካቸውም ለእግዚአብሔር የተቀደሰውን አስራት አመጡ፣ ከምረውም አኖሩት። በሦስተኛውም ወር መከመር ጀመሩ፣ በ7ኛውም ወር ጨረሱ። ሕዝቅያስና አለቆቹም መጥተው ክምሩን ባዩ ጊዜ እግዚአብሔርንና ሕዝቡን እስራኤልን ባረኩ። ሕዝቅያስም ካህናቱንና ሌዋውያኑን ስለ ክምሩ ጠየቀ። ከሳዶቅም ወገን የሆነ ዋነኛው ካህን አዛርያስ ሕዝቡ ቁርባኑን ወደ እግዚአብሔር ቤት ማቅረብ ከጀመረ ወዲህ በልተናል ጠግበናልም፣ እግዚአብሔርም ሕዝቡን ባርኳልና ብዙ ተርፏል፣ የተረፈውም ይህ ክምር ትልቅ ነው ብሎ ተናገረ። ሕዝቅያስም በእግዚአብሔር ቤት ጎተራ ያዘጋጁ ዘንድ አዘዘ። እነርሱም አዘጋጁ። ቁርባኑንና አስራቱን የተቀደሱትንም በእምነት ወደዚያ አገቡት። ሌዋዊውም ኮናንያ ተሾመባቸው። ወንድሙም ሰሚኢ በማዕረግ ሁለተኛ ነበረ። በንጉሡም በሕዝቅያስና በእግዚአብሔር ቤት አለቃ በአዛርያስ ትእዛዝ ይሂኤል፣ አዛዝያ፣ ኖሆት፣ አሳሄል፣ ይርሞት፣ ዩዛባት፣ ኤሊኤል፣ ሰማኪያ፣ መሃት፣ በናያስ ከኮናንያ እና ከወንድሙ ከሰሜኢ እጅ በታች ተቆጣጣሪዎች ነበሩ። የሌዋዊውም የይምና ልጅ የምሥራቁን ደጅ በረኛ ቆሬ የእግዚአብሔርን መባና የተቀደሱትን ነገሮች እንዲያካፍል ሕዝቡ ለእግዚአብሔር በፈቃድ ባቀረቡት ላይ ተሾመ። በካህናቱም ከተሞች ለታላላቆችና ለታናናሾች ወንድሞቻቸው በየሰሞናቸው ክፍላቸውን በእምነት ይሰጡ ዘንድ ኤድን፣ ሚንያሚን፣ ኢያሱ፣ ሸማያ፣ አማርያ፣ ሴኬንያ ከእጁ በታች ነበሩ። ከሦስት ዓመት ወደ ላይ ላሉ በየሰሞናቸው ለሥራቸውና ለአገልግሎታቸው ዕለት ዕለት ወደ እግዚአብሔር ቤት ለሚገቡ ወንዶች ሁሉ በየአባቶቻቸውም ቤት ለተቈጠሩ ካህናት ከ20 ዓመትም ወደ ላይ ላሉ በየሥርዓታቸውና በየሰሞናቸው ለተቈጠሩ ሌዋውያን
በማኅበሩም ሁሉ በየትውልዳቸው ለተቆጠሩ ለሕፃናቶችና ለሚስቶቻቸው ለወንዶቹና ለሴቶች ልጆቻቸው የሚሰጡ ነበር፣ በእምነትም ተቀድሰዋልና። በየከተማይቱም ሁሉ በከተማቸው መሰማሪያዎቹ ላሉ ለአሮን ልጆች ለካህናቱ ከካህናቱም ወገን ላሉ ወንዶች ሁሉ በትውልዳቸውም ለተቆጠሩ ሌዋውያን ሁሉ ክፍላቸውን ይሰጡ ዘንድ በስማቸው የተጻፉ ሰዎች ነበሩ። ሕዝቅያስም በይሁዳ ሁሉ እንዲህ አደረገ። በአምላኩም በእግዚአብሔር ፊት መልካምና ቅንን ነገር እውነትንም አደረገ። ስለ እግዚአብሔርም ቤት አገልግሎት በጀመረው ሥራ ሁሉ በሕጉና በትእዛዙም አምላኩን ለመፈለግ በፍጹም ልቡ አደረገው፣ ተከናወነለትም። ምዕራፍ 32 ከዚህም ነገርና ከዚህ እምነት በኋላ የአሦር ንጉሥ ሰናክሬም መጥቶ ወደ ይሁዳ ገባ፣ በተመሸጉትም ከተሞች ፊት ሰፈረ፣ ሊወስዳቸውም አሰበ። ሕዝቅያስም ሰናክሬም እንደ መጣ ኢየሩሳሌምንም ሊወጋ ፊቱን እንዳቀና ባየ ጊዜ ከከተማይቱ በስተ ውጭ ያለውን የውሃውን ምንጭ ይደፍኑ ዘንድ ከአለቆችና ከኃያሉኑ ጋር ተማከረ። እነርሱም ረዱት። እጅግም ሰዎች ተሰብስበው የአሦር ነገሥታት መጥተው ብዙ ውሃ ስለ ምን ያገኛሉ ብለው ምንጩን ሁሉ በምድርም መካከል ይንዶሎዶል የነበረውን ወንዝ ደፈኑ። ሰውነቱንም አጽናና፣ የፈረሰውንም ቅጥር ሁሉ ጠገነ፣ በላዩም ግንብ ሠራበት። ከእርሱም በስተ ውጭ ሌላ ቅጥርን ሠራ፣ በዳዊትም ከተማ ያለችውን ሚሎን አጠነከረ። ብዙም መሣሪያና ጋሻ ሠራ፣ የጦር አለቆችንም በሕዝቡ ላይ ሾመ። ሁሉንም በከተማይቱ በር ወዳለው አደባባይ ሰብስቦ ጽኑ፣ አይዞአችሁ፣ ከእኛ ጋር ያለው ከእነርሱ ጋር ካለው ይበልጣልና፣ ከአሦር ነገሥታትና ከእርሱ ጋር ካለው ጭፍራ ሁሉ አትፍሩ፣ አትደንግጡም። ከእርሱ ጋር የሥጋ ክንድ ነው፣ ከእኛ ጋር ያለው ግን የሚረዳንና የሚዋጋልን አምላካችን እግዚአብሔር ነው ብሎ አጽናናቸው። ሕዝቡም በይሁዳ ንጉሥ በሕዝቅያስ ቃል ተጽናና። ከዚህም በኋላ የአሦር ንጉሥ ሰናክሬም ከሠራዊቱ ሁሉ ጋር በለኪሶ ፊት ሳለ ባሪያዎቹን ወደ ኢየሩሳሌም ወደ ይሁዳ ንጉሥ ወደ ሕዝቅያስ በኢየሩሳሌም ወደ ነበሩ ወደ ይሁዳ ሁሉ እንዲህ ሲል ላከ። የአሦር ንጉሥ ሰናክሬም እንዲህ ይላል፣ እናንተ በማን ተማመናችሁ? እናንተ በማን ተማምናችሁ በኢየሩሳሌም ምሽግ ትቀመጣላችሁ? አምላካችን እግዚአብሔር ከአሦር ነገሥት እጅ ያድነናል እያለ በራብና በጥም እንድትሞቱ አሳልፎ የሰጣችሁ ዘንድ የሚያባብላችሁ ሕዝቅያስ አይደለምን? በአንድ መሠዊያ ፊት ስገዱ፣ በእርሱም ላይ እጠኑ እያለ ይሁዳንና ኢየሩሳሌምን አዞ የኮረብታ መስገጃዎቹንና መሠዊያዎቹን ያፈረሰ ይህ ሕዝቅያስ አይደለምን? እኔና አባቶቼ በምድር አሕዛብ ሁሉ ያደረግነውን አላወቃችሁምን? የምድርስ ሁሉ አሕዛብ አማልክት አገራቸውን ከእጄ ያድኑ ዘንድ በውኑ ተቻላቸውን? አምላካችሁስ ከእጄ እናንተን ለማዳን ይችል ዘንድ አባቶቼ ካጠፏቸው ከአሕዛብ አማልክት ሁሉ ሕዝቡን ከእጄ ያድን ዘንድ የቻለ ማን ነው? አሁንም ሕዝቅያስ አያስታችሁ፣ እንዲህም አያባብላችሁ፣ አትመኑትም። ከአሕዛብና ከመንግሥታት ከአማልክት ሁሉ ሕዝቡን ከእጄና ከአባቶቼ እጅ ያድን ዘንድ ማንም አልቻለም። ይልቁንስ አምላካችሁ ከእጄ ያድናችሁ ዘንድ እንዴት ይችላል? ባሪያዎቹም ደግሞ በአምላክ በእግዚአብሔርና በባሪያው በሕዝቅያስ ላይ ሌላ ብዙ ነገር ተናገሩ። ደግሞም የእስራኤልን አምላክ እግዚአብሔርን ለመስደብ በእርሱም ላይ ለመናገር የምድር አሕዛብ አማልክት ሕዝባቸውን ከእጄ ያድኑ ዘንድ እንዳልቻሉ እንዲሁ የሕዝቅያስ አምላክ ሕዝቡን ከእጄ ያድን ዘንድ አይችልም የሚል ደብዳቤ ጻፈ። ከተማይቱንም እንዲወስዱ በቅጥሩ ላይ የተቀመጡትን የኢየሩሳሌምን ሕዝብ ያስፈሩና ያስደነግጡ ዘንድ
በታላቅ ድምጽ በዕብራይስጥ ቋንቋ ይጮሁባቸው ነበር። በሰውም እጅ በተሰሩ በምድር አሕዛብ አማልክት ላይ እንደሚናገሩ መጠን በኢየሩሳሌም አምላክ ላይ ተናገሩ። ንጉሡም ሕዝቅያስና የአሞጽ ልጅ ነቢዩ ኢሳይያስ ስለዚህ ጸለዩ፣ ወደ ሰማይም ጮኹ። እግዚአብሔርም ጽኑዓን ኃያላንን መሳፍንቱንን አለቆቹንም ከአሦር ንጉሥ ሰፈር እንዲያጠፉ መልአኩን ሰደደ። የአሦርም ንጉሥ አፍሮ ወደ አገሩ ተመለሰ። ወደ አምላኩም ቤት በገባ ጊዜ ከወገቡ የወጡት ልጆቹ በዚያው በሰይፍ ገደሉት። እንዲሁም እግዚአብሔር ሕዝቅያስንና በኢየሩሳሌም የሚኖሩትን ከአሦር ንጉሥ ከሰናክሬም እጅ ከሁሉም እጅ አዳናቸው፣ በዙሪያቸውም ካለው ሁሉ አሳረፋቸው። ብዙዎቹም ለእግዚአብሔር መባ ይዘው ወደ ኢየሩሳሌም ይመጡ ነበር፣ ለይሁዳም ንጉሥ ለሕዝቅያስ እጅ መንሻ ይሰጡ ነበር። እርሱም ከዚህ ሁሉ ነገር በኋላ በአሕዛብ ሁሉ ፊት ከፍ ከፍ አለ። በዚያም ወራት ሕዝቅያስ እስኪሞት ድረስ ታመመ፣ ወደ እግዚአብሔርም ጸለየ፣ እርሱም ተናገረው፣ ምልክትም ሰጠው። ሕዝቅያስ ግን እንደ ተቀበለው ቸርነት ምዕራፍ 33 ምናሴም መንገሥ በጀመረ ጊዜ የ12 ዓመት ልጅ ነበረ። በኢየሩሳሌምም 55 ዓመት ነገሠ። እግዚአብሔርም ከእስራኤል ልጆች ፊት እንዳወጣቸው እንደ አሕዛብ ያለ ርኩሰት በእግዚአብሔር ፊት ክፉ ነገር አደረገ። አባቱ ሕዝቅያስ ያፈረሳቸውን የኮረብታውን መስገጃዎች መልሶ ሠራ። ለበዓሊምም መሠዊያ ሠራ፣ የማምለኪያ አጸዶችንም ተከለ፣ ለሰማይም ሠራዊት ሁሉ ሰገደ፣ አመለካቸውም። እግዚአብሔርም ስሜ በኢየሩሳሌም ለዘላለም ይኖራል ባለው በእግዚአብሔር ቤት መሠዊያዎችን ሠራ። በእግዚአብሔርም ቤት በሁለት አደባባዮች ላይ ለሰማይ ሠራዊት ሁሉ መሠዊያዎችን ሠራ። በሄኖምም ሸለቆ ውስጥ ልጆቹን በእሳት አሳልፎ ሞራ ገላጭ ሆነ። አስማትም አደረገ፣ መተተኛም ነበረ። መናፍስት ጠሪዎችንና ጠንቋዮችንም ሰበሰበ። ያስቆጣውም ዘንድ በእግዚአብሔር ፊት እጅግ ክፉ ነገር አደረገ። እግዚአብሔርም ለዳዊትና ለልጁ ለሰለሞን በዚህ ቤት ከእስራኤልም ነገድ ሁሉ በመረጥኋት በኢየሩሳሌም ስሜን ለዘላለም አኖራለሁ፣ ያዘዝኋቸውንም ሁሉ በሙሴ የተሰጠውን ሕግና ሥርዓት ፍርድንም ሁሉ ቢያደርጉ ቢጠብቁም ከአባቶቻችሁ ከሰጠኋት ምድር የእስራኤልን እግር እንደገና አላርቅም ባለበት በእግዚአብሔር ቤት ውስጥ የሠራውን የጣዖት የተቀረጸውን ምስል አቆመ። ምናሴም እግዚአብሔር ከእስራኤል ልጆች ፊት ካጠፋቸው ከአሕዛብ ይልቅ ክፉ ይሠሩ ዘንድ በይሁዳና በኢየሩሳሌም የሚኖሩትን አሳተ። እግዚአብሔርም ምናሴንና ሕዝቡን ተናገራቸው፣ ግን አልሰሙትም። ስለዚህም እግዚአብሔር የአሦርን ንጉሥ ሠራዊት አለቆች አመጣባቸው። ምናሴንም በዛንጅር ያዙት፣ በሰንሰለትም አስረው ወደ ባቢሎን ወሰዱት። በተጨነቀም ጊዜ አምላኩን እግዚአብሔርን ፈለገ፣ በአባቶቹም አምላክ ፊት ሰውነቱን እጅግ አዋረደ። ወደ እርሱም ጸለየ፣ እርሱም ተለመነው፣ ጸሎቱንም ሰማው፣ ወደ መንግሥቱም ወደ ኢየሩሳሌም መለሰው። ምናሴም እግዚአብሔር እርሱ አምላክ እንደሆነ አወቀ። ከዚህ በኋላ በዳዊት ከተማ በስተ ውጪ በጊዮን ምዕራብ በሸለቆ ውስጥ እስከ አሳ በር መግቢያ ድረስ ቅጥርን ሠራ፣ በኦፌልም አዞረበት፣ እጅግም ከፍ አደረገው። በተመሸጉትም በይሁዳ ከተሞች ሁሉ የጭፍራ አለቆችን አኖረ። እንግዶችንም አማልክትና ጣዖቱንም ከእግዚአብሔር ቤት አራቀ። የእግዚአብሔርም ቤት ባለበት ተራራ ላይና በኢየሩሳሌም የሠራቸውን መሠዊያዎች ሁሉ ወስዶ ከከተማይቱ በስተ ውጪ ጣላቸው። የእግዚአብሔርንም መሠዊያ ደግሞ አደሰ፣ የደህንነትና የምስጋናንም መሥዋዕት ሰዋበት። ይሁዳም የእስራኤልን አምላክ እግዚአብሔርን እንዲያመልኩ አዘዘ። ሕዝቡ ግን ገና በኮረብታ መስገጃዎች ይሠዋ ነበር፣ ቢሆንም ለአምላኩ ለእግዚአብሔር ብቻ ነበረ። የምናሴም የቀረው ነገር ወደ አምላኩ የጸለየው ጸሎት፣ በእስራኤልም አምላክ በእግዚአብሔር ስም የነገሩት የነቢያት ቃል እነሆ በእስራኤል ነገሥታት መጽሐፍ ተጽፏል። ደግሞም ጸሎቱ፣ እግዚአብሔርም እንደ ተለመነው
ኃጢአቱንና መተላለፉን ሁሉ ራሱንም ሳያዋርድ የኮረብታውን መስገጃዎችን የሰራበት የማምለኪያ ጸዶቹም የተቀረጹበትን ምስሎች የተከለበት ስፍራ እነሆ በባለ ራእዩ ታሪክ መጽሐፍ ተጽፏል። ምናሴም ከአባቶቹ ጋር አንቀላፋ፣ በቤቱም ቀበሩት። ልጁም አሞጽ በርሱ ፋንታ ነገሰ። አሞጽ መንገስ በጀመረ ጊዜ የሃያ ሁለት ዓመት ጎልማሳ ነበረ። በኢየሩሳሌምም ሁለት ዓመት ነገሰ። አባቱም ምናሴ እንዳደረገ በእግዚአብሔር ፊት ክፉ አደረገ። አሞጽም አባቱ ምናሴ ለሠራቸው ለተቀረጹ ምስሎች ሁሉ ሰዋ፣ አመለካቸውም። አባቱም ምናሴ ሰውነቱን እንዳዋረደ በእግዚአብሔር ፊት ሰውነቱን አላዋረደም። ነገር ግን አሞጽ መተላለፉን እጅግ አበዛ። ባሪያዎቹም ተማምለው በቤቱ ገደሉት። የአገሩ ሕዝብ ግን በንጉሡ በአሞጽ ላይ የተማማሉትን ሁሉ ገደሉ። የአገሩም ሕዝብ ልጁ ኢዮስያስን በእርሱ ፋንታ አነገሡ። ምዕራፍ 34 ኢዮስያስም መንገሥ በጀመረ ጊዜ የስምንት ዓመት ልጅ ነበረ። በኢየሩሳሌምም 31 ዓመት ነገሠ። በእግዚአብሔርም ፊት ቅን ነገር አደረገ። በአባቱም በዳዊት መንገድ ሄደ፣ ወደ ቀኝም ወደ ግራም አላለም። በነገሠም በስምንተኛው ዓመት ገና ብላቴና ሳለ የአባቱን የዳዊትን አምላክ ይፈልግ ጀመር። በአሥራ ሁለተኛውም ዓመት ይሁዳንና ኢየሩሳሌምን ከኮረብታው መስገጃዎችና ከማምለኪያ ጸዶቹ ከተቀረጹትና ቀልጠው ከተሠሩት ምስሎች ያነጻ ጀመር። የበዓሊምንም መሠዊያዎች በፊቱ አፈረሱ። በላዩም የነበሩትን የፀሐዩን ምስሎች የማምለኪያ ጸዶቹንም ቈረጠ። የተቀረጹትንና ቀልጠው የተሠሩትን ምስሎች ሰባበረ፣ አደቀቃቸውም። ይሰውላቸው በነበሩት ሰዎች መቃብርም ላይ በተናቸው። የካህናቶቻቸውንም አጥንት በመሠዊያቸው ላይ አቃጠለ። ይሁዳንና ኢየሩሳሌምን አነጻ። የምናሴንና የኤፍሬምን የስምዖንና የንፍታሌምንም ከተሞች በዙሪያቸውም ያለውን ቦታ እንዲሁ አነጻ። መሠዊያዎቹንም አፈረሰ። የማምለኪያ አጸዶቹንና የተቀረጹትን ምስሎች አደቀቀ። በእስራኤልም አገር ሁሉ የፀሐይን ምስሎች ሁሉ ቈራረጠ። ወደ ኢየሩሳሌምም ተመለሰ። በነገሠም በአሥራ ስምንተኛው ዓመት ምድሪቱንና የእግዚአብሔርን ቤት ካነጻ በኋላ የኤዜልያስ ልጅ ሳፋን፣ የከተማይቱም አለቃ መዕሴያ፣ ታሪክ ጸሐፊም የኢዮአካዝ ልጅ ኢዮአክ የእግዚአብሔርን የአምላኩን ቤት ይጠግኑ ዘንድ ሰደዳቸው። ወደ ታላቁም ካህን ወደ ኬልቅያስ መጡ። ሌዋውያኑም በረኞች ከምናሴና ከኤፍሬም ከቀረውም ከእስራኤል ሁሉ ከይሁዳና ከብንያም ሁሉ በኢየሩሳሌምም ከሚኖሩት የሰበሰቡትን ወደ እግዚአብሔር ቤት የቀረበውን ገንዘብ ሰጡት። የእግዚአብሔርንም ቤት በሚሠሩት ላይ ለተሾሙት ሰጡ። እነርሱም ይጠግኑና ያድሱ ዘንድ የእግዚአብሔርን ቤት ለሚሠሩ ሠራተኞች ሰጡ። የይሁዳ ነገሥታት ላፈረሱት ቤት ሰረገሎች ያደርጉ ዘንድ ለማጋጠሚያም እንጨት የተጠረበውንም ድንጋይ ይገዙ ዘንድ ለአናጢዎችና ለጠራቢዎች ሰጡ። ሰዎቹም ሥራውን በመታመን አደረጉ። በእነርሱም ላይ የተሾሙት ሥራውንም የሚያሰሩት ሌዋውያን ከሜራሪ ልጆች ኢኤትና አብድዩ፣ ከቀዓትም ልጆች ዘካርያስና ሜሱላም ነበሩ። ከሌዋውያንም ወገን በዜማ ዕቃ አዋቂዎች የነበሩ ሁሉ በተሸካሚዎችና ልዩ ልዩ ሥራ በሚሠሩ ላይ ተሾመው ነበር። ጸሐፊዎቹና አለቆቹም በረኞቹም ከሌዋውያን ወገን ነበሩ። ወደ እግዚአብሔርም ቤት የቀረበውን ገንዘብ ባመጡ ጊዜ ካህኑ ኬልቅያስ በሙሴ እጅ የተሰጠውን የእግዚአብሔርን ሕግ መጽሐፍ አገኘ። ኬልቅያስም ጸሐፊውን ሳፋንን የሕጉን መጽሐፍ በእግዚአብሔር ቤት አግኝቻለሁ ብሎ ተናገረው። ኬልቅያስም መጽሐፉን ለሳፋን ሰጠው። ሳፋንም መጽሐፉን ወደ ንጉሡ አመጣ። ለንጉሡም ባሪያዎችህ የተሰጣቸውን ትእዛዝ ሁሉ ያደርጋሉ፣ በእግዚአብሔርም ቤት የተገኘውን ገንዘብ አፈሰሱ፣ በሥራውም ላይ ለተሾሙትና ለሠራተኞቹ ሰጡ።
ብሎ አወራለት። ጻፊውም ሳፋን ለንጉሡ ካህኑ ኬልቅያስ መጽሐፍ ሰጠኝ ብሎ ነገረው። ሳፋንም በንጉሡ ፊት አነበበው። ንጉሡም የሕጉን ቃል በሰማ ጊዜ ልብሱን ቀደደ። ንጉሡም ኬልቅያስን፣ የሳፋንንም ልጅ አኪቃምን፣ የሚኪያስንም ልጅ አብዶንን፣ ጸሐፊውንም ሳፋንን፣ የንጉሡንም ብላቴና አሳያን በዚህ መጽሐፍ የተጻፈውን ሁሉ ያደርጉ ዘንድ አባቶቻችን የእግዚአብሔርን ቃል ስላልጠበቁ በላያችን የነደደ የእግዚአብሔር ቁጣ እጅግ ነውና ሄዳችሁ ስለ ተገኘው የመጽሐፍ ቃል ለእኔ በእስራኤልና በይሁዳም ለቀሩት እግዚአብሔርን ጠይቁ ብሎ አዘዛቸው። ኬልቅያስና እነዚያ ንጉሡ ያዘዛቸው ወደ ልብስ ጠባቂው ወደ ሐስራ ልጅ ወደ ቴቆዋ ልጅ ወደ ሴሌም ሚስት ወደ ነቢይቱ ወደ ህልዳና ሄዱ። እርሷም በኢየሩሳሌም በከተማይቱ በሁለተኛው ክፍል ተቀምጣ ነበር። ይህንም ነገር ነገሯት። እርሷም አለቻቸው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ወደ እኔ ለላካችሁ ሰው እንዲህ ብላችሁ ንገሩት፣ እግዚአብሔር እንዲህ ይላል፣ እነሆ በይሁዳ ንጉሥ ፊት በተነበበው መጽሐፍ የተጻፉትን ቃላት ሁሉ ማለት ክፉ ነገርን በዚህ ስፍራና በሚኖሩበት ላይ አመጣለሁ። በእጃቸው ሥራ ሁሉ ሊያስቆጡኝ ትተውኛልና ለሌሎችም አማልክት አጥነዋልና ቁጣዬ በዚህ ስፍራ ላይ ይነዳል አይጠፋምም። እግዚአብሔርን ለመጠየቅ ለላካችሁ ለይሁዳ ንጉሥ እንዲህ በሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስለ ሰማኸው ቃል ልብህ ገር ሆኗልና በፊቴም ራስህን አዋርደሃልና በዚህም ስፍራና በሚኖሩበት ላይ ቃሌን በሰማህ ጊዜ ራስህን አዋርደሃልና ልብስህንም ቀደህ በፊቴ አልቅሰሃልና እኔ ደግሞ ሰምቼሃለሁ ይላል እግዚአብሔር። እነሆ ወደ አባቶችህ እሰበስብሃለሁ፣ በሰላምም ወደ መቃብርህ ትሰበሰባለህ። በዚህም ስፍራና በሚኖሩበት ላይ የማመጣውን ክፉ ነገር ሁሉ ዐይኖችህ አያዩም። ይህንም ለንጉሡ አወሩለት። ንጉሡም ላከ፣ የይሁዳንና የኢየሩሳሌምንም ሽማግሌዎች ሁሉ ሰበሰበ። ንጉሡም የይሁዳም ሰዎች ሁሉ በኢየሩሳሌምም የሚኖሩና ካህናቱ ሌዋውያኑም ሕዝቡም ሁሉ ከታናሹ ጀምሮ እስከ ታላቁ ድረስ ወደ እግዚአብሔር ቤት ወጡ። በእግዚአብሔርም ቤት የተገኘውን የቃል ኪዳኑን መጽሐፍ ቃል ሁሉ በጆሮአቸው አነበበ። ንጉሡም በስፍራው ቆሞ እግዚአብሔርን ተከትሎ እንዲሄድ ትእዛዙንና ምስክሩን ሥርዓቱንም በፍጹም ልቡና በፍጹም ነፍሱ እንዲጠብቅ በዚህም መጽሐፍ የተጻፈውን የቃል ኪዳን ቃል እንዲያደርግ በእግዚአብሔር ፊት ቃል ኪዳን አደረገ። በኢየሩሳሌምና በብንያምም የተገኙትን ሁሉ በዚህ ነገር አማለ። በኢየሩሳሌምም የሚኖሩት የአባቶቻቸው አምላክ የእግዚአብሔር ቃል ኪዳን እንዳዘዘ አደረጉ። ኢዮስያስም ከእስራኤል ልጆች ምድር ሁሉ ርኩሱን ሁሉ አስወገደ። በእስራኤልም የተገኙትን ሁሉ አምላካቸውን እግዚአብሔርን እንዲያመልኩ አደረገ። በዘመኑ ሁሉ የአባቶቻቸውን አምላክ እግዚአብሔርን ከመከተል አልራቁም። ምዕራፍ 35 ኢዮስያስም ለእግዚአብሔር በኢየሩሳሌም ፋሲካ አደረገ። በመጀመሪያውም ወር በ14ኛው ቀን ፋሲካውን አረዱ። ካህናቱንም በየሥርዓታቸው አቆመ፣ በእግዚአብሔርም ቤት ያገለግሉ ዘንድ አጸናቸው። እስራኤልንም ሁሉ ያስተምሩ ለነበሩት ለእግዚአብሔርም ለተቀደሱት ሌዋውያን እንዲህ አለ፣ ቅዱሱን ታቦት የእስራኤል ንጉሥ የዳዊት ልጅ ሰሎሞን በሠራው ቤት ውስጥ አኖሩት። ከዚህም በኋላ በትከሻችሁ ላይ ሸክም አይሆንባችሁም። አሁንም አምላካችሁን እግዚአብሔርንና ሕዝቡን እስራኤልን አገልግሉ። የእስራኤልም ንጉሥ ዳዊት እንደ ጻፈው ልጁም ሰሎሞን እንደ ጻፈው
በየሰሞናችሁና በየአባቶቻችሁ ቤቶች ተዘጋጁ። እንደ ህዝቡም ልጆች እንደ ወንድሞቻችሁ በየአባቶች ቤቶች ሆናችሁ በመቅደሱ ቁሙ። የሌዋውያንም ነገድ በየወገናቸው እንደ ተከፈሉ እናንተ ተከፈሉ። ፋሲካውንም ረዱ፣ እናንተም ተቀደሱ። እግዚአብሔርም በሙሴ እጅ የተናገረውን ቃል ያደርጉ ዘንድ ለወንድሞቻችሁ አዘጋጁ። ኢዮስያስም ለፋሲካው መሥዋዕት እንዲሆን በዚያ ለነበሩት ለሕዝቡ ልጆች ከመንጋው 30,000 የበግና የፍየል ጠቦቶች 3,000 ወይፈኖች ሰጣቸው። እነዚህም ከንጉሡ ሀብት ነበሩ። መሳፍንቱም ለሕዝቡና ለካህናቱ ለሌዋውያኑም በፈቃዳቸው ሰጡ። የእግዚአብሔርም ቤት አለቆች ኬልቅያስ፣ ዘካርያስ፣ ይህኤል ለፋሲካው መሥዋዕት እንዲሆን 2,600 በጎችና ፍየሎች 300 በሬዎች ለካህናቱ ሰጡ። የሌዋውያኑም አለቆች ኮናንያ፣ ወንድሞቹም ሸማያና ናትናኤል፣ ሐሸቢያ፣ ይኢኤል፣ ዮዛባት ለፋሲካው መሥዋዕት እንዲሆን 5,000 በጎችና ፍየሎች 500 በሬዎች ለሌዋውያን ሰጡ። አገልግሎቱም ተዘጋጀ። ካህናቱም በስፍራቸው ሌዋውያኑም በየክፍላቸው እንደ ንጉሡ ትእዛዝ ቆሙ። ፋሲካውንም አረዱ፣ ሌዋውያኑም ቁርበቱን ገፈፉ፣ ካህናቱም ከእጃቸው የተቀበሉትን ደም ረጩ። በሙሴም መጽሐፍ እንደ ተጻፈ ለእግዚአብሔር ያቀርቡ ዘንድ በየአባቶቻቸው ቤቶች ለሕዝቡ ልጆች እንዲሰጡ የሚቃጠለውን መሥዋዕት ለዩ፣ እንዲሁም በበሬዎቹ አደረጉ። ፋሲካውንም እንደ ሥርዓቱ በእሳት ጠበሱ። የተቀደሰውንም ቁርባን በምንቸትና በሰታቴ በድስትም ቀቀሉ፣ ለሕዝቡም ልጆች ሁሉ በፍጥነት አደረሱ። ከዚያም በኋላ ለራሳቸውና ለካህናቱ አዘጋጁ። የአሮንም ልጆች ካህናቱ የሚቃጠለውን መሥዋዕትና ስቡን ለማቅረብ እስከ ሌሊት ድረስ ይሠሩ ነበርና፣ ስለዚህ ሌዋውያን ለራሳቸውና ለአሮን ልጆች ለካህናቱ አዘጋጁ። የአሳፍም ልጆች መዘምራን እንደ ዳዊት እንደ አሳፍም እንደ ኤማንም የንጉሡም ባለ ራእይ እንደ ነበረው እንደ ኤዶታም ትእዛዝ በየስፍራቸው ነበሩ። በረኞቹም በሮቹን ሁሉ ይጠብቁ ነበር፣ ወንድሞቻቸውም ሌዋውያን ያዘጋጁላቸው ነበርና ከአገልግሎታቸው ይርቁ ዘንድ አያስፈልጋቸውም ነበር። እንደ ንጉሡም እንደ ኢዮስያስ ትእዛዝ በእግዚአብሔር መሠዊያ ላይ የሚቃጠለውን መሥዋዕት ያቀርቡ ዘንድ ፋሲካውንም ያደርጉ ዘንድ የእግዚአብሔር አገልግሎት ሁሉ በዚያ ቀን ተዘጋጀ። የተገኙትም የእስራኤል ልጆች በዚያ ቀን ፋሲካውን 7 ቀንም የቂጣ በዓልን አደረጉ። ከነቢዩም ከሳሙኤል ዘመን ጀምሮ እንደዚህ ያለ ፋሲካ በእስራኤል ዘንድ ከቶ አልተደረገም። ከእስራኤልም ነገሥታት ሁሉ ኢዮስያስና ካህናቱ ሌዋውያኑም በዚያም የተገኙ የይሁዳና የእስራኤል ሰዎች ሁሉ በኢየሩሳሌምም የሚኖሩት እንዳደረጉት ያለ ፋሲካ ያደረገ የለም። ይህም ፋሲካ ኢዮስያስ በነገሰ በ18ኛው ዓመት ተደረገ። ከዚህም ሁሉ በኋላ ኢዮስያስም ቤተ መቅደሱን ካሰናዳ በኋላ የግብፅ ንጉሥ ኒካኡ በኤፍራጥስ ወንዝ አጠገብ ባለው በከርከሚሽ ላይ ይዋጋ ዘንድ ወጣ። ኢዮስያስም ሊጋጠመው ወጣ። እርሱም የይሁዳ ንጉሥ ሆይ ካንተ ጋር ምን አለኝ? የምዋጋበት በሌላ ቤት ላይ ነው እንጂ ባንተ ላይ ዛሬ አልመጣሁም። እግዚአብሔርም እንድቸኩል አዞኛል። ከእኔ ጋር ያለው እግዚአብሔር እንዳያጠፋህ ይህን በእርሱ ላይ ከማድረግ ተመለስ ብሎ መልእክተኞችን ላከበት። ኢዮስያስ ግን ይዋጋው ዘንድ ተጸናና እንጂ ፊቱን ከእርሱ አልመለሰም። በእግዚአብሔርም አፍ የተነገረውን የኒካኡን ቃል አልሰማም። በመጊዶም ሸለቆ ይዋጋ ዘንድ መጣ። ቀስተኞችም ንጉሡን ኢዮስያስን ወጉት። ንጉሡም ብላቴኖቹን አጥብቄ ቆስያለሁና ከሰልፉ ውስጥ አውጡኝ አላቸው። ብላቴኖቹም ከሰረገላው አውርደው ለእርሱ በነበረው በሁለተኛው ሰረገላ ውስጥ አስቀመጡት፣ ወደ ኢየሩሳሌምም አመጡት። እርሱም ሞተ፣
በአባቶቹ መቃብር ተቀበረ። ይሁዳና ኢየሩሳሌምም ሁሉ ለኢዮስያስ አለቀሱ። ኤርምያስም ለኢዮስያስ የልቅሶ ግጥም ገጠመለት። እስከ ዛሬም ድረስ ወንዶችና ሴቶች መዘምራን ሁሉ በልቅሶ ግጥማቸው ስለ ኢዮስያስ ይናገሩ ነበር። ይህም በእስራኤል ዘንድ ወግ ሆኖ በልቅሶ ግጥም ተጽፏል። የቀረውም የኢዮስያስ ነገር በእግዚአብሔርም ሕግ እንደ ተጻፈ ያደረገው ቸርነት፣ የፊተኛውና የኋለኛውም ነገሩ እነሆ በእስራኤልና በይሁዳ ነገሥታት መጽሐፍ ተጽፏል። ምዕራፍ 36 የአገሩም ሰዎች የኢዮስያስን ልጅ ኢዮአከስን ወስደው በአባቱ ፋንታ በኢየሩሳሌም አነገሱት። ኢዮአከስም መንገሥ በጀመረ ጊዜ የ23 ዓመት ጎልማሳ ነበረ። በኢየሩሳሌምም 3 ወር ነገሠ። የግብፅም ንጉሥ በኢየሩሳሌም ከመንግሥቱ አወጣው። 100 መክሊት ብርና 1 መክሊት ወርቅ ዕዳ ጣለበት። የግብፅም ንጉሥ ወንድሙን ኤልያቄምን በይሁዳና በኢየሩሳሌም ላይ አነገሠ። ስሙንም ኢያቄም ብሎ ለወጠ። ኒካኦም ወንድሙን ኢዮአከስን ይዞ ወደ ግብፅ ወሰደው። ኢዮአቄምም መንገሥ በጀመረ ጊዜ የ25 ዓመት ጎልማሳ ነበረ። በኢየሩሳሌምም 11 ዓመት ነገሠ። በአምላኩም በእግዚአብሔር ፊት ክፉ አደረገ። የባቢሎንም ንጉሥ ናቡከደነጾር በእርሱ ላይ መጥቶ ወደ ባቢሎን ይወስደው ዘንድ በሰንሰለት አሰረው። ናቡከደነጾርም ከእግዚአብሔር ቤት ዕቃ አያሌውን ወደ ባቢሎን አፈለሰ። በባቢሎንም በመቅደሱ ውስጥ አኖረው። የቀረውም የኢዮአቄም ነገር፣ ያደረገውም ርኩሰት፣ በእርሱም የተገኘው ሁሉ እነሆ በእስራኤልና በይሁዳ ነገሥታት መጽሐፍ ተጽፏል። ልጁም ዮአኪን በእርሱ ፋንታ ነገሠ። ዮአኪንም መንገሥ በጀመረ ጊዜ የ18 ዓመት ጎልማሳ ነበረ። በኢየሩሳሌምም 3 ወርና 10 ቀን ነገሠ። በእግዚአብሔርም ፊት ክፉ አደረገ። ዓመቱም ባለፈ ጊዜ ንጉሡ ናቡከደነጾር ልኮ ወደ ባቢሎን ወሰደው። የከበረውንም የእግዚአብሔርን ቤት ዕቃ ከእርሱ ጋር አስወሰደ። ወንድሙንም ሴዴቅያስን በይሁዳና በኢየሩሳሌም ላይ አነገሠ። ሴዴቅያስ መንገሥ በጀመረ ጊዜ የ21 ዓመት ጎልማሳ ነበረ። በኢየሩሳሌምም 11 ዓመት ነገሠ። በአምላኩም በእግዚአብሔር ፊት ክፉ አደረገ። በእግዚአብሔርም አፍ በተናገረው በነቢዩ በኤርምያስ ፊት ራሱን አላዋረደም። ደግሞም በእግዚአብሔር አምሎት በነበረው በንጉሡ በናቡከደነጾር ላይ አመፀ። ወደ እስራኤልም አምላክ ወደ እግዚአብሔር እንዳይመለስ አንገቱን አደነደነ፣ ልቡንም አጠነከረ። ደግሞም የካህናቱ አለቆች ሁሉ፣ ሕዝቡም እንደ አሕዛብ ያለ ርኩሰት ሁሉ መተላለፍን አበዙ። በኢየሩሳሌምም የቀደሰውን የእግዚአብሔርን ቤት አረከሱ። የአባቶቻችንም አምላክ እግዚአብሔር ለሕዝቡና ለማደሪያው ስላዘነ ማለዳ ተነስቶ በመልእክተኞቹ እጅ ወደ እነርሱ ይልክ ነበር። እነርሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪወጣ ድረስ፣ ፈውስም እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ይሳለቁ፣ ቃሉንም ያቃልሉ፣ በነቢያቱም ላይ ያፌዙ ነበር። ስለዚህም የከለዳውያንን ንጉሥ አመጣባቸው። እርሱም ጎልማሶቻቸውን በቤተ መቅደስ ውስጥ በሰይፍ ገደላቸው። ጎልማሳውንና ቆንጃጂቱን ሽማግሌውንና አሮጌውን አልማረም። ሁሉንም በእጁ አሳልፎ ሰጠው። የእግዚአብሔርንም ቤት ዕቃ ሁሉ፣ ታላቁንና ታናሹን፣ የእግዚአብሔርንም ቤት መዝገብ፣ የንጉሡንም አለቆቹን መዝገብ፣ እነዚህን ሁሉ ወደ ባቢሎን ወሰደ። የእግዚአብሔርንም ቤት አቃጠሉ፣ የኢየሩሳሌምም ቅጥር አፈረሱ፣ አዳራሾቿንም በእሳት አቃጠሉ፣ መልካሙን ዕቃዎች ሁሉ አጠፉ። ከሰይፍም ያመለጡትን ወደ ባቢሎን ማረካቸው። የፋርስ ንጉሥም እስኪነግሥ ድረስ ለንጉሥና ለልጆቹ ባሪያዎች ሆኑ። በኤርምያስም አፍ የተነገረው የእግዚአብሔር ቃል እንዲፈጸም ምድሪቱ ሰንበትን በማድረጓ እስክታርፍ ድረስ በተፈታችበት ዘመን ሁሉ 70 ዓመት እስኪፈጸም ድረስ ሰንበትን አገኘች። በኤርምያስም አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሣ። እርሱም የፋርስ ንጉሥ ቂሮስ እንዲህ ይላል፣
የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል። ከሕዝቡም ሁሉ በእናንተ ዘንድ ማንም ቢሆን አምላኩ እግዚአብሔር ከእርሱ ጋር ይሁን፣ እርሱም ይውጣ ብሎ በመንግስቱ ሁሉ አዋጅ አስነገረ።